ንግሥተ ምድር ሰብሖ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን አሜን። መልእክታቱ ስድስት ስለሆኑ ለቅጅና ለመጫን እንዳያስቸግራችሁ በአንድ ክፍል መልእክታት አንድና ሁለትን፣ በሁለተኛ ክፍል መልእክት ሶስትን፣ በሶስተኛው ክፍል መልእክታት አራት፣ አምስት፣ ስድስትን እናነባችኋለን። ለሁሉም ሰራዊተ እግዚአብሔር ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ የሚለውን ቁጥር 8 መልእክት በድምጽ እንዳቀረብኩት ሁሉ በዚያው በመግቢያው ላይ በገለጽኩት ቃል መሰረት የመልእክቱን ቁጥር 1 2 3 4 5 6 እንዲሁ ዛሬ ያዘጋጀሁትን ታደምጡት ዘንድ በአክብሮት አሳስባችኋለሁ። ሰው በንግግርም ሆነ በተግባር አንድን ሐሳቡን ወደ ምግባር ሲለውጥ ስተትም ይገጥመዋልና እኔም ባነባበቤ በቅጅው በመሳሰሉት ለምፈጥረው ጉድለት ወንድም እህቶቼ እንድትታገሱኝ በአክብሮት እጠይቃለሁ። ቀጥታ ወደ መልእክቱ ንባብ ከመግባቴ በፊት በራእይ 20 ግሩፕ ውስጥ ያላችሁ እህት ወንድሞቼ፣ አባት እናቶቼ፣ እንዲሁም ልጆቼ የምታነሷቸውን ሐሳቦች፣ ጥያቄዎች፣ አስተማሪ ጽሑፎች እንደተከታተልኩት ጥሩ መማማር ነው ላለሁ። በዚሁም እንድትቀጥሉበት በግሌ እመክራለሁ። እኔም እንዳቅሜ በአንዳንድ ጥያቄዎቻችሁ ላይ የተረዳሁትን ብገልጽላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። የሚስጥር ምድር ኢትዮጵያ። ኢትዮጵያ የሚስጥር ምድር ስለመሆኗ አብዛኞቻችን ላንረዳ እንችላለን። ወንድም እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ ኢትዮጵያ በልዑል ዘንድ በስስት የምትታይ ምድር ናት። በዚች ሀገራችን ብዙ መንፈሳዊ ክንዋኔዎች
በልዑል ፈቃድ ተፈጽሞባታል። ሕዝቦቿም ብርቱና ለስላሳ ሕዝብ ተብለው በልዑል ቃል ተገልጸዋል። ዛሬ ያለው ትውልድ ከጥቂቱ በስተቀር የሚበዛው በሕይወቱ ሁሉ ውሉ የጠፋ ልቃቂት ሆኗል። አባቶቻችን በታላቅ መንፈሳዊ ተጋድሎ ያቆዩለትን በረከት፣ የእምነት ጥንካሬ፣ የሀገር ፍቅር፣ እውነተኛ የተዋህዶ እምነትና ልጅነት ጠልቶ በጥቂት ዘመናዊ የጥፋት ትምህርት ተወሰደ። የመሰረቱን የአባቶቹን ንቆ ጠፍቷል። የማያውቃቸው መሰረትም ውልም መያዣ መጨበጫ የሌላቸው የተለያዩ ዲያብሎሳዊ የጨለማ እምነቶችን ወርሶ እየጠፋ ጤነኛ ወገኑንም እየገደለ ይገኛል። ኢትዮጵያ የድንግል ርስትና ኢትዮጵያ በምድር የልዑል መንበር ያለባት ነገም ዛሬም ሁሌም የሚጸናባት ለዓለም መባረክ ብርሃን ሁሉ ከራሱ አልፎ ለዓለም የሚያበራባት ቅን የልዑል ፍርድ የሚፈስባት ኢትዮጵያ ነች። መዳንም ሽሽትም ወደ ኢትዮጵያ እንደሚሆን ወገኖቼ ሁሉ አትጠራጠሩ። ዛሬ መንፈሳዊ እውሮች ስለከደኗት በውስጧ የያዘችውን በረከት፣ ሀብት፣ እንቁ፣ ወርቅ፣ ጦጳዚዮን፣ ሌሎቹንም ወዘተ የማያውቁ ለማወቅም የሚያስችል እምነት የሌላቸው የእምነት ድኩማን ስለፈሰሱባት ለጥፋቷ ሲተኩ እየታየ ነው። ሰራዊተ እግዚአብሔር ኢትዮጵያ በመላ አካሏ በምንረግጥበት ስፍራ ሁሉ ምስጢራዊ ሀብትና በረከት የሞላባትና እግዚአብሔር የወደዳት ስራው ናት። ሊቀ መላእክት ኡራኤል የጌታን ደም በጽዋ ሞልቶ በሁለመኗ ሲረጭባት ምን ማለት እንደሆነ ምስጢሩን አስተውለናል። የዚች አገራችን ምስጢር የተመሰጠረባቸው የኛዎች ወገኖች ብቻ አይመስሉኝም፣ መላው ዓለምም እንጂ። አሁን በመጠኑ ነጮቹ መባነን ጀምረዋል። አንዳንድ አባባሎቻቸውን ብናየው ትልቅ ትምህርት ይሆነናል። በራሳቸው ሊቃውንቶች ባደረጉት ጥናት ከኢትዮጵያ ተራሮች በተለይም ከሰሜን ተራሮች የሚነሳው ንፋስ በአሜሪካ፣ በአውሮፓ፣ በአውስትራሊያ እና በሌሎችም ለሚነሱ ቶርኔዶ፣ ካተሪና፣ ሃሪኬን፣ ሳይክሎን፣ ከባድ አውሎ ንፋስ፣ ማዕበል መነሻ ናቸው ብሎ በማመን በሚዲያዎቻቸው ገልጸዋል። ምንም በቅጡ አስረጅ ባላገኝለትም የአሜሪካው መሪ በዚህ ጉዳይ ግራ የገባው በመሆኑ በኒውክሌር ኢትዮጵያን ለመምታት እስከ ማሰብ ደርሷል ይባላል። አያስቡም አይባልም ሲጨንቃቸው፣ ዲያብሎስም ለዛው ነው የሚገፋፋቸው። ግን በእግዚአብሔር ምድርና ርስት ላይ በዚች የምስጢር አገር ላይ አንዳች ነገር መፈጸም አይችሉም። ሕዝቡን እያናከሱ ሕዝቡን እያፋጁ ይጠፋ ዘንድ የተፈረደበትን ያው ለሞት ለጨለማ ይዳርጉታል። ይሁንና ወገኖቼ አገርህ የምስጢር ምድር ናት። ወደፊት በብርሃናዊው ዘመን ምስጢሩ ሁሉ ይገለጻልና ለምታስተውሉ የዚች ብሩክ ምድር ትውልድ በመሆናችሁ ልትደሰቱ ይገባል። የናቁት ግን ለጥፋቷ የሚደክሙ ደግሞ አጠፋፋቸው እጅግ አስደንጋጭ ይሆናል። የመስቀሉን ኃይል ለምናምን በስብከት ሞኝነት ልዑልን ለታመንበት ለእኛ ሁሌም መዳኛችን ነው፣ ምሽጋችን ነው። በመጠበብ በምርምር በእውቀት ብዛት በዚህ ዓለም የማወቅ መነጽር ሰራዊተ እግዚአብሔርን ያገኘ ማንም የለም። ኢትዮጵያ አገራችን ስናይ በውስጧ በእውቀትና በጥበብ መነጽር ማንነቷን፣ መለኮታዊ ቁርኝቷን ለማወቅ ዲያብሎስ ያላሰማራው ሰራዊት የለም። ሆኖም ያገኘው ውጤት የለም።
ይህም ህልሙ ሳይሳካለት ወደ መፈጸሚያው ደረሰ። ይህንን ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ 6 ያለውን በድምፅ ለመቅረጽ ስዘጋጅ አገራችን ላይ ያለው ጥፋት ፍጅት በተለይም በኦሮሞ ክልልና ከዛ በሚነሱ የተደራጁ አጥቂዎች እየተፈጸመ ያለው ጥፋት ምን ማለት እንደሆነ በመንፈሳዊ መነጽር ልታዩት ይገባል። ንስሐ እንድንገባ፣ የጠፋን እንድንመለስ፣ ባንዲት የተዋህዶ እምነታችን እንድንጸናም ግድ ይለናል። የምታዩቸው የጥፋት ምልክቶች ሁሉ ዋናውን ጥፋት አስከትለው ለመምጣት ማለዳ የፀሐይን ብርሃን ጎህ ብለን እንደምንጠራ ሁሉ ሲረፍድም ፀሐይዋ ወጣች እንደምንል ሁሉ ጥፋቶችም ሲመጡ ከፊታቸው ምልክትን እያሳዩ ስለሚመጡ የዛሬው ክስተቶች የዋናውን እርምጃ ያመላክታሉና ወገኖች ፈጥናችሁ በንስሐ የምትገቡ በንስሐ የምትጸጸቱ መጸጸት፣ ራሳችሁን ማጽናት የሚገባችሁ ማጽናት፣ ማስተዋልም የሚገባችሁ ማስተዋል፣ መምከር መመከር የሚገባችሁም እንዲሁ ማድረግ ግድ ይለናል። ዛሬ መሪ የሌላት አገራችን መሪ አላት እያላችሁ ራሳችሁን አታታሉ። መሪ ፈጣሪህ ነው። መሪ የመጀመሪያ ስራው የህዝብን ሰላም ማስከበር፣ ለሁሉም ዜጋው እኩል የሚያይ ነው። የዛሬው መሪ አንድን ብሔር የሚጠብቅ አለቃና ምንዙሩንም ከዚያው በጥላቻ የተሞላ ብሔር መልምሎ ሌላውን ዜጋ በአደባባይ ሲፈጅ ሲገድል ጠመንጃ ይዞ ለገዳይ መንጋዎች ሽፋን የሚሰጥ ነው። ልብ በሉ፣ ባይናችሁ እያያችሁት ያለው እውነት ስለሆነ ነው ማነሳው። የውጪ መንግስታት ለምን ዝም ብለው ያያሉ ካላችሁ፣ ይህ እቅዳቸው ነው፣ አላማቸው ነው። ተዋህዶንና አማራውን እንዲሁም ከአማራው ጋር በዜግነት አንድነት የቆመውን ማጥፋት፣ ከዚያም በልዑል የተወደደችን ኢትዮጵያን መበተን ማፍረስ ነው። ወገኖቼ ዓለም በሙሉ በኢትዮጵያ ጉዳይ አንድ አይነት ጥላቻ ነው ያለው። የተባለውም ምስክሩ ይኸው የዛሬው ድርጊት ነው። መልእክቶቹን ልብ ብለህ አድምጥና ተረዳ። ምክንያቱም ደጋግመን እንደተረዳ ነው በእግዚአብሔር የተወደደች የተመረጠች የታመነችና የከበረች እምነት ተዋህዶ ኦርቶዶክስ ስለሆነች የዲያብሎስ መንግስታት የኛውም ምርቃኑ የወጣ ዘረኛ በጨፍጫፊ አስጨፍጫፊ መንግስት አንድ ላይ ዘምተዋል። ለዚህ ሁሉ ግንባር ቀደም የጥፋት አስተባባሪያቸው ይሸለማሉ፣ በገንዘብ ይደግፋሉ፣ ሽፋን በሁሉም ዘርፍ ይሰጣሉ። እየተፈጸመ ላለው ፍጅት ምንም እንዳልተደረገ የፕሮፓጋንዳ ድጋፍ ያደርጋሉ። በእኔ በግሌ ወገኔ የምልህ የምመክርህ በመጀመሪያ ንስሐ ግባ። ስለ እምነትህ፣ ስለ አገርህ፣ ስለ ተዋህዶ ቤተ ክርስቲያንህ ዘብ ቁም። እርስ በርስ ተናበብ፣ አስተውል እንጂ ተደራጅ። እንደ አባቶችህ ምከር ዝከር፣ ወኔንም ተላበስ፣ እምነትህን ጋሻ አድርግ፣ ኢትዮጵያ ምድርህንም ጠብቅ። ስለ እምነትህ አትደራደር። አባቶችህ ፈሪ አልነበሩምና እንደ አባትህ እንደ እናቶችህ ሁን። ፈሪ አትሁን። መንግስት እንደ ዜጋ ካላየ ምድርን ፈጣሪ የቸረን እንደ እስራኤላውያን አስከብር። ስለ ኢትዮጵያ፣ ስለ ባንዲሯ፣ ስለ አንዲት እምነት ቁም። የማንንም ፈቃድ አትጠይቅ። ይህ በልዑል የተሰጠህ መብትህ ነው። አገርህን ነው፣ አገርህም ነው፣ ቄህም ነው። የዛሬው መንግስት እንደ አሜባ የተከፋፈለ ኦህዴድ፣ አዴፓ፣ ትህነግ፣ ደኢህዴግ ወዘተ እያሉ
ለፍጅትህ እጅና ጓንተ ነው ከሰራ ምንም አትጠብቅ። የተቀረውን ራስህ ስለምታውቅበት ምክሬ ይኸው ነው። ይህም በማድረግህ በእግዚአብሔር ፊት የምታጣው በረከትም መቀበልም መታመንም ሁሉም የለም። እግዚአብሔር አገርን ስለተከላከልክ፣ ለእምነት ዘብ ስለቆምክ፣ ለአንዲት ተዋህዶ ስለለፋ ስለደከምክ እግዚአብሔር ያከብርሃል እንጂ የሚቀንስብህ ነገር የለም። ብታልፍ ለክብር ነው፣ ብትኖር ደግሞ ይበልጥ እግዚአብሔርን ስም ለማክበር፣ እምነትን ለማክበር፣ አገርህን፣ ድንበርህን፣ ወገንህን ለማስጠበቅ፣ ባንዲራህን፣ ሰንደቅህን ደግሞ ከፍ ለማድረግ፣ ርስተ ድንግልን አስከብረ ለልጆች ልታሳልፍ ነው። ይህ ከአባቶች የሰማኸው እውነት ነው። ዛሬም አንተ ይህ ይጠበቅብሃልና ችላ አትበል። የእምነታችን መሪዎች የስብሰባ ብዛት፣ የውግዘት መዓት፣ መንግስትን መለመን ተማጽኖ አድርጋችኋል። ማን ሰማችሁ? ለምእመናችሁ እንደ አባቶቻችን ልብ አታስታጥቁም? የገባዖንን ፀሐይ ያቆመው የልዑል ባሪያ ኢያሱ የትኛውን አሞራዊ ኢያቡሳዊ አማሊቃዊ ጋር ተደራደረ? ተዋጋ እንጂ። እግዚአብሔርም ረዳው፣ ድልም አደረገ። ከነ ሙሴ ከነ ኢያሱ ከነ ንጉሥ ዳዊት ስለ እምነታቸው ተዋጊም ለሕዝባቸው መንፈሳዊ መሪም የነበሩ እኮ የዛሬዎች መንፈሳዊ መሪዎች ልፍስፍስ ትውልድ እንዲፈጠር ለምታደርጉ ተጠንቀቁ። ለእስከ ዛሬውም ገና ዕዳ ከፋይ ናችሁ። አስተውሉ፣ ቅድሚያ አደጋው ለራሳችሁ ነውና፣ እያያችሁትም ነው። የቅጣቱን አመጣጥ ፍንትው ብሎ እያያችሁት ነው። የመጣው መቅሰፍት፣ ረሃብ፣ ጦርነት፣ ፍጅት እንግዳ አይሁንባችሁ። ራሳችሁን መርምሩ፣ ንስሐ ግቡ። ለበጎቻችሁም የታመነ እረኛ፣ ልባም መሪ፣ ቆራጥ ጀግናም አገር እምነት ባንዲራችንን ጠባቂ ልትሆኑ ይገባል። ሞታችሁ ሰማዕትነት ነው፣ ክብርን መልበስ ነው። የመጣው አደጋ የነጠረውን የተዋህዶ አርበኛ፣ አንጸባራቂውን የእምነት ጀግና፣ የአገር ወገን፣ ድንበር፣ ሰንደቅ ዓላማ አስከባሪ እንዲፈጠር የሚያደርግም ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነውና የተዋህዶ አርበኛ ሁኑ። የአባቶቻችሁን ወኔ ልበሱ። የተዋህዶ እምነት መሪዎች ዛሬ እስኪ ልብ ግዙ። በየዘመኑ እኛም በቅርብ ካየናቸው መንግስታት ጋር አብራችሁ የፖለቲካው መሳሪያ ሆናችሁ ተነሱ፣ ንቁ ብትባሉ ያልሰማችሁ ዛሬ ትንሿ ገና ትንሿ ቅጣት ስትታይ ታመሳችሁ፣ ታወካችሁ፣ ደነገጣችሁ። ለመሆኑ ከ1998 ዓመተ ምህረት ጀምሮ ለ14 ዓመት ለሰባት ጊዜ ያ ሁሉ መልእክት ሲፈስ ተንፍሳችሁ ታውቃላችሁ? የቅዠታም ነው አትስሙ እያሉ በየደብሩ ሲያወግዙት አልነበረም? ዛሬ ሳያችሁት አይደል? ህዝቡ ንስሐ እንዳይገባ ፊት ለፊቱ ተደንቅራችሁ አላሰናከላችሁ? የትኛውም መልእክት ቢመጣ በጸሎት በጾም ከፈጣሪ ጠይቁ መረዳትና ስለ ትክክልነቱ አረጋግጣችሁ ህዝባችሁን መምራት ሲገባችሁ ራሳችሁን አሰማርታችሁ ለተኩላ ካስበላችሁ በኋላ ፍርዱ ወደ እናንተ ሲመጣ መጮህ፣ አሕዛቡን ከሃዲውን መንግስት መለመን፣ በእውኑ ይህ ነው ጀግኖች አባቶቻችን ያደረጉት ነው? እስከ ዛሬ እንኳን ደፍራችሁ መልእክት 1 2 3 4 5 6 8 ይህን ሁሉ መልእክቶች ለህዝበ ክርስቲያኑ በግልጽ ተናገሩ። ግድ የለም እኛንን አትበሉ። ጸሐፊው እንዳሉት ከምዕመናችን አንዱ ታናሽ ባሪያ የተናገረው ነውና ቢጠቅማችሁ ስሙ፣ እኛ ግን አናምንበትም በሉ።
እስኪ ድፋኑ። አታደርጉት፣ መቼም አታደርጉት። ወገኖቼም ይሄንን ታዘቡ። ከመልእክቶቹ የምንረዳው ምንድነው? መልእክቶቹን ለማፈን የተሄደውን ርቀት ስናየው ደግሞ ውልደ ዲያብሎስ ምድሪቱን ፍጹም ከድነዋል። የነሱ ምኞት ዋናው መሰናክል የእልውልም የድንግልም ተወዳጇ ኢትዮጵያን ማጥፋት ነውና፣ ወንድም እህቶቼ ዛሬ በስልጣን በሀብት በሁለመናው ደርጅተው በትቢት የተወጠሩትን መልከ ብዙ የአገራችን ጠፊ መሪዎች የውጭም ሞግዚቶቻቸው እንዴት ዘር ማንዘራቸው እንደሚጠፋ እንኳን የበቁት አባቶች እኔም ተራው ምዕመን በሚገባ የምረዳው ነው። ስለዚህ በገዢዎች የተለያዩ ቀጣፊ ሚዲያ እየቀረባችሁ የሌለም መንግስት ጠላት የሆነውን መንግስት አትለምን፣ ልብ ግዛ። የአባቶችን ተጋድሎ አስብ። ጠላቶችህ እንዳንተው ስጋ የለበሱ እንጂ ብረት አለበሱ። ልዩነቱ አንተ የምታስበው የምትኖረውን ኑሮ እኖራለሁ ትላለህ፣ ለሆድህ ትሮጣለህ፣ ብቻህን እንደ ቦለድ ዝንጀሮ ትፋጭራለህ። በመንጋ የመጡ ደካሞች ያጠፉሃል። አንተም ተደራጅተ እውነትን ጨብጠ ማንም ይሁን ማን ሊያጠፋህ መንጋውን ከፊት ወታደሩን ከኋላ አሰልፎ ቢመጣ ሁለቱም ጠላቶች እንጂ ወዳጆች አይሆኑ። ስለዚህ ወገኔ ጊዜ አታጥፉ፣ ልብ ግዙ፣ ማስተዋልን ልበሱ። የአባቶቻችሁን ጥንካሬ ወደ ኋላ እዩ። ከዚህ የበለጠ ምንም ልላችሁ አልችልም። በውጭ ያላችሁ ወንድም እህቶቼ፣ የተዋህዶ ልጆች አትጨነቁ። በመጀመሪያ ንስሐ ግቡ፣ ከልብ ተጸጸቱ፣ አልቀሳችሁ፣ ጾማችሁ፣ ጸልያችሁ ድንግልን ልዑልን ጠይቁ። ከዚያ በኋላ ባላችሁበት አገር የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን ካለ ከዛ ካሉ አባቶች የንስሐ ጊዜ ወስዳችሁ ተፈቱ። ከሌለም የማናቸውም የበቁ የተዋህዶ ኦርቶዶክስ ጀግኖች ዛሬ በሕይወት የሌሉትን እንደነ አቡነ ተክለ ሃይማኖት፣ አቡነ ጴጥሮስን፣ አቡነ ባስሊዮስን፣ ሌሎችንም የቀደሙ አባቶችን ዛሬም የተጠሩትን እንደ አባ ዘወንጌል አይነቱን አባቶች ስም ጥሩ። ድንግልን፣ መድኃኔዓለምን ስለ እነዚህ አገልጋዮች ስለ ጠራሃቸው ክብርና ስልጣን እናመሰግናለን ብላችሁ ስማቸውን ጥሩ። ምሳሌ አባቴ አቡነ ተክለ ሃይማኖት እነሆ ይስሙኝ፣ እኔ የተዋህዶ እምነት ልጆ በዚህ በዚህ ኃጢአት ወድቄአለሁ ብላችሁ ዘርዝሩና ተናዘዙ። ይቅርም ይበሉኝ፣ ፍቱኝ አባቴ በሉ። ጥያቄውን በጾም በጸሎት በእንባ ከልብ አድርጉት። ልዑል ይቀበላችኋል። እነሱም በገነት ሆነው ስለ እናንተ ይጸልያሉ፣ ይፈታሉ። ስልጣናቸው ምንጊዜም የጸና የማይሻር ዘላለማዊ ነውና፣ በምድርም በሰማይም ያሰራችሁት ይታሰራል፣ የፈታችሁት ይፈታል ነው ያለው ልዑል። ከዚያ ቀጥሎ ወደ አገር ቤት ስለመመለስ ለምትጨነቁ አትጨነቁ፣ መምጣታችሁ ጥሩ ነው። መከራው ሳይበዛ ተረጋግታችሁ ለመመለስ ማለት ነው። ብትቆዩም ከነ እምነታችሁ ሳትጎሉ የኢትዮጵያን ሁኔታ ተከታተሉ። የመልእክቱ ጸሐፊ አባት የተናገሩትን ላስታውሳችሁ። ወደፊት እንዳስፈላጊነቱ ለወገኖቼ ምን እንድናደርግ ወይስ ምን ይደረግ ለሚለው ለሁሉም መመሪያና ትእዛዝ ይሰጥበታል ብለዋል። ይህንንም ያሉት በመልእክት 8 በመልእክት 3 ነው። አስቀድማ ነጻ የምትወጣው ዛሬ በታላቅ መከራ ውስጥ እየወደቀች ያለችው ኢትዮጵያ ስለሆነች፣ ይህ መፈጸሙ እርግጥ ስለሆነ ወደ መፈጸሙ ሲቃረብ ወደ አገራችሁ ለመግባት ወስኑና ተነቃነቁ። ምክንያቱም ኢትዮጵያ ከጥፋቷ በኋላ የምትገሰግሰው ወደ ትንሣኤዋ ነው። ስትዘልቅ የዓለም ጥፋት በብርቱ ይጀምራል፣ አስደንጋጭም አስደማሚም ይሆናል።
በተረፈ አትታወቁ፣ አትፍሩ፣ አትረበሹ። የእግዚአብሔር ሰው መንፈሱ የረጋ በአምላኩ የሚታመን ነው። ልዑል የታመነ ፈጣሪያችን አዳኛችን ነው። ለጠላት አሳልፎ አይሰጥም። መልእክቶቹ ሁሉ በተደጋጋሚ ያረጋገጡት ይኸው ነው። የትም ሁኑ የት ትጠበቃላችሁ። ወንድማችሁ ነኝ። ወደ መልእክት አንድ ንባብ አሁን በቀጥታ እገባለሁ። በማስተዋልም አድምጡ። መልእክት አንድ። በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ። በህዳር 7 ቀን 1998 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ የመጀመሪያ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቢጫ መብራት የታየበት ሊባል ይቻላል። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ። አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለ ቅጣት አይታለፉምና። እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረ ገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለማያደርጉ በትእዛዙ ውስጥ የሚገጥማቸውን ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራም የሚጀምረው ከትንሹ ነውና። መልካም የመረዳት ንባብ ይሁንሎ። ገጽ አንድ። ይድረስ በምድሪቱ ላላችሁ የአዳም ዘር በሙሉ ህዳር 7 ቀን 1998 ዓመተ ምህረት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ሁሉ ጌታ ስሙ የተመሰገነ ይሁን፣ አሜን። በምድሪቱ ፊት ሁሉ ተበትናችሁ ለምትኖሩ ህዝቦች፣ በተለያየ ቋንቋና ዘር ነገድ ተከፋፍላችሁ በአህጉር በአገር በቀበሌ በመንደር ለተበተናችሁ የሰው ዘር በሙሉ፣ በዚህ ዘመን ዓለምን ለምትመሩ መሪዎችና ገዢዎች፣ በምድሪቱ ሁሉ ባሉ የእምነት ተቋማት በመሪነት በአስተዳዳሪነት በሰባኪነት እናም በአደራጅነት ለምትመሩ እንዲሁም እምነታችሁን በማስተማር ለተሰማራችሁ የእምነት አባቶች ሁሉ፣ ለጥበበኞች፣ ለፈላስፎች፣ ለጦር አለቆች፣ ለነገስታቶች፣ ለዓለም አቀፍ ድርጅቶች መሪዎች፣ ዓለምን በጥበባችን በሀብታችን በጉልበታችን እየገዛ ነው ነው ለምትሉ፣ በተለይ ለታላቁ አሜሪካ ባቢሎን፣ ከእሷም ጋር ዘወትር ለሚያመነዝሩ ጋለሞታ ወዳጆቿ አውሮፓውያን፣ ኤሽያውያን፣ አረባውያን፣ ላቲን አሜሪካውያን፣ አፍሪካውያን እንዲሁም በታላቋ ባቢሎን አሜሪካና አውሮፓውያን ተጠፍጥፈው ለተሰሩ ህዳጣን ጋለሞታ መንግስታት በሙሉ፣ በዚህ ክፉ ዘመን ራሳችሁን በታላቅ ፈተናና መከራ ውስጥ ለጣላችሁ፣ ስለ እምነታችሁ ስለ ፈጣሪያችሁ መወደድና መታመን በታላቅ ጉዳት ላላችሁ የእግዚአብሔር ልጆች በሙሉ፣ እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሃ ጠጅ እንደተሞላና ሊቀደድ እንደቀረበ አቁማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ ሁኖ አንጀቴ ሆነ። ጥቂት እንድተነፍስ እናገራለሁ፣ ከንፈሬን ገልጬ እመልሳለሁ። መጽሐፈ ኢዮብ 32 18 እስከ 20። ከላይ በእግዚአብሔር ቃል እንደተመለከተው ይህንን መልእክት እናገር ዘንድ ግድ ስለሆነብኝ እናገራለሁ። ላለመናገር ላለመተንፈስ ከራሴም ከፈጣሪም ጋር ተሟግቻለሁ። እንደ ዮናስም እምቢ ብያለሁ። ይሁንና ከእግዚአብሔር ኃይል ጋር ተሟግቼ ስላልቻልኩ እየከፋኝ
ይህንን ትእዛዝ ፈጽም ዘንድ ግድ ሆነብኝ። ስለዚህም እንሆ እናገረው ዘንድ የሚገባኝን የዓለማችንን መጻኢ ሁኔታ እናገራለሁ። የዓለማችንን መጻኢ ሁኔታ እናገራለሁ። ይህ ማስጠንቀቂያና መጻኢ ፍርድ ይድረሳችሁ። እኔ እጅግ ታናሽ ኃጢአተኛ፣ በእውቀትም ያነስኩ፣ በኑሮዬም ምናምንቴ ውዳቂ ኑሮ የምገፋ ነኝ። እናንተ በድህነቷ የምታውቋት ኢትዮጵያ ዜጋና ድሃ ልጇም ነኝ። መልእክቱ አራት ክፍሎች አሉት። አንደኛ፣ ለዘመናችን ጥበበኞች፣ ገዢዎች፣ ባለጠጎች፣ የኃጢአት ባለሀብቶች፣ አመንዛሪዎች፣ ግብረ ሶዶሞች፣ ነፍሰ ገዳዮች፣ ዘራፊዎች፣ ነጣቂዎች፣ ድሃ አጥፊዎች፣ በጥቅሉ የቀደመው ባብ ዲያብሎስ ልጆችና አገልጋዮች በግልጽ በእግዚአብሔር ሕግና ሥርዓት ላይ የማፍረስ ሥራ በመሥራት ፍጹም የጨለማን ሥራ ላነገሱ የዘመኑ እባቦች፣ ዘንዶችና ጊንጦችን ይመለከታል። ሁለተኛ፣ በእምነት ካባ ተጠልለው በተለያየ እምነት ተቋም ራሳቸውን ያደራጁትን ማለትም እንደ ካቶሊክ ቤተ ክርስቲያን፣ ፕሮቴስታንት፣ ኦርቶዶክስ፣ አንግሊካን እና ሌሎችም በክርስትና ስም ራሳቸውን ያደራጁ ተቋማትን ይመለከታል። ሶስተኛ፣ ሙስሊም፣ ቡድሂዝም፣ ኮንፊሽያን፣ ሂንዱይዝም እናም ቁጥራቸው የበዛ የእምነት ተቋማትን ይመለከታል። አራተኛ፣ ምድሪቱ ላይ በሰፈነው ብርቱ ኃጢአትና ማዕበሉ ዘወትር እየተሰቃዩ ላሉ የእግዚአብሔር ሕዝቦች ይመለከታል። አራተኛ፣ ኢትዮጵያንና ሕዝቦቿን፣ ገዢዎቿን፣ መጪውን እድሏን ይመለከታል። በአጠቃላይ ዓለምን በሥራና ተግባራ ተመስርቶ የሚጠብቃትን ቅጣትና ፍርድ ከዚያም ያለውን መጻኢ ሁኔታ የያዘ መልእክት የምታገኙ ሲሆን ይህም መልእክት ለመስማት ባትወዱትም ወይም ባትፈቅዱትም የማይቀር ስለሆነ ፍርዱ በራሳችሁ ላይ የሚያርፍ ይሆናል። የምትታመኑበት ዕውቀት፣ ጥበብ፣ ብልጽግና ወይም የሐሰት አባታችሁ በፍጹም አያድኗችሁምና ለበደለኞች የሞት ፍርድ መርዷቸውን የሚሰሙበት ለመልካሞች የእግዚአብሔርን ታዳጊነትና የታመነ አባትነቱን የሚያረጋግጡበት ነው። ሀ በአንደኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። የዘመናችን ጉዶች፣ ለመሆኑ እናንተ ማናችሁ? ይላል ጌታ እግዚአብሔር። ራሳችሁን ያሰማራችሁ፣ በትዕቢት የተሞላችሁ፣ ፍጹም የታበያችሁ፣ ምድርንና ሰማይን የዘረጋውንና የፈጠረውን አምላክ የናቃችሁ እኮ እነማን ናችሁ? የቀደመው እባብ ልጆች በፈጣሪ የተላገዳችሁ እኮ እነማን ናችሁ? እስትንፋሳችሁ በአፍንጫችሁ ስር የሆነች ብትያዙ የምትጠፉ ለመሆኑ ምንድናችሁ? አዎ ትቢያና ከንቶች፣ የከንቱም ከንቱ ናችሁ። እስኪ ጌታ የሚያጠይቃችሁን ስሙ። ውሆቹን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መሥዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው። ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይም በምን ምሳሌ ታስታዩታላችሁ? ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 19 ድረስ። ከላይ ለተጠቀሰው የእግዚአብሔር ቃል ምን መልስ አላችሁ? ምንም የምትመልሱት የለም። ነገር ግን ከፈጣሪ በላይ አዋቂዎች፣ ሁሉን ሻሪ፣ ሁሉን አጽኒ ሆናችኋል። የፈጣሪን ትእዛዝ የናቃችሁ ስለሆናችሁ በራሳችሁ ሕግ የምትመሩ ናችሁ። የፈጣሪን ሕግ ሽራችሁ የራሳችሁን ሕግ ያጸናችሁ ናችሁ። በትዕቢታችሁ፣ በንግዳችሁ፣ በክህደታችሁ፣ በመታበያችሁ ብዛት የሰው ዘር ከተፈጠረ ጀምሮ ያልታየ አይነት ናችሁ። ጌታ እንዲህ ብሎ አላዘዘምን? የሰራዊት ጌታ እግዚአብሔር የአብርሃም አምላክ፣ የሙሴ አምላክ፣
የነ ኤልያስ አምላክ፣ የነ ጳውሎስ አምላክ፣ የነ ዮሐንስ አምላክ ይህንን ታላቅ ትእዛዝ አላዘዘምን? የሰራዊት ጌታ እግዚአብሔር እንዲህ አላለምን? ከኔ በቀር ሌሎች አማልክት አይሆኑልህ። የጌታ አምላክህን ስም በከንቱ አትጥራ። በላይ ከሰማይ ካለው በታችም በምድር ካለው ከምድርም በታች ከውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና የምባላ እሳትም ነኝና በከንቱ ስሜን የሚጠራውን ከበደል አላነጸውም። የሰንበትን ቀን ትቀድሰው ዘንድ አስብ። እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል፣ አርፎበታልና። አባትና እናትን አክብር። አትግደል፣ አታመንዝር፣ አትስረቅ። ባልንጀራ ላይ በሐሰት አትመስክር። የባልንጀራን ቤት አትመኝ። ባልንጀራህን እንደ ራስ ውደድ። ኦሪት ዘዳግም ምዕራፍ 20 ከቁጥር 1 እስከ 17 ከላይ የተጠቀሱትን የፈጣሪ አምላካችንን ትእዛዝ ናቃችሁ፣ ምንዝርናን እንደ ትክክል ሥራ አጸናችሁ፣ ፈቀዳችሁ፣ ተገበራችሁ፣ አልፋችሁ ተርፋችሁ ግብረ ሶዶምነትን አጸናችሁ። በቤተ ክርስቲያንም ውስጥ አጋባችሁ፣ ተገበራችሁ፣ ለንስቶቹም እንዲሁ አደረጋችሁ። ሴትን በቤተ ክርስቲያን ሰባኪ ጳጳስ አድርጋችሁ ሾማችሁ። አትግደል የሚለውን የፈጣሪ ትእዛዝ ጥሳችሁ ስልጣናችሁ ለስልጣናችሁ ለሀብታችሁ፣ ለጥቅማችሁ፣ ለክብራችሁ፣ ለንግዳችሁ በትቢት ተሞልቶ ከፍ ለማለት ላላችሁ ጥማት ስትሉ ገደላችሁ። እንዲያውም የመግደያ መሳሪያዎቻችሁ አንድና ሁለት ሰው ከመጉደል አልፈው በሚሊዮኖች የሚቆጠርን ሰው የሚያጠፋ መሳሪያዎችን ሰራችሁ። በዚህም ብዙዎችን በአንድ ጊዜ ገደላችሁ፣ ዛሬም እየገደላችሁ ነው። ዛሬ መገዳደልን እንደ ስልት በብዙ ትተገብራላችሁ። አያት ቅድመ አያቶቻችሁን ከቃየል ጊዜ ጀምሮ ያስተማረው የቀድሞ እባብ ጋድሪኤል ዛሬም በአንድ አቤል መግደል የጀመረውን ማስተማር በሚሊዮን እንድትገድሉ አስተማራችሁ። ኒኩለር፣ ኒውትረን፣ ባዮሎጂካል፣ ኬሚካል፣ ጀት፣ ቦምብ፣ ታንክ፣ ፈንጂ፣ መድፍ፣ ሚሳኤል ምን ስፍ ቁጥር አለው? ይህን ሁሉ ለሰው መጥፊያ ሰራችሁ፣ ገደላችሁበት፣ እየገደላችሁ ነው። ለምን? ለስልጣን፣ ለገንዘብ፣ ለክብር፣ ለሀብት፣ ለዝና። አትስረቅ። ይህን የጌታ ቃል ሁሉም ሰው የሚጥሰው ነው። በልዩ ልዩ መልኩ ሰው ይሰርቃል፣ ያታልላል። በሐሰት አትመስክር። ይህንን የፈጣሪ ትእዛዝ እንዲሁ ሁሉም ሰው የሚጥሰው ነው። በየዕለቱ አብዝቶ ሲዋሽ ይውላል። እንዲያውም መዋሸትን እንደ ዕውቀት እንደ ችሎታ ያየዋል። መሪዎች፣ ገዢዎች፣ አስተዳዳሪዎች እንደ ዘዴ ዘወትር ይጠቀሙበታል። የፖለቲካ ጥበብ ብለው የውሸትን ስልት እንደ ዕውቀት ያጠኑታል። ሕዝብን ለመንዳት፣ ለመግዛት፣ ለማታለል ይጠቀሙበታል። ባልንጀራን መውደድ በፍጹም በፍጹም እንኳን ሊተገበር ከመሰረቱ የጠፋ ሆኗል። እንዲያውም ወንድሙን አጥፍቶ ንብረቱን፣ ሚስቱን ይነጥቃል፣ ይዘርፋል። እናትና አባትን አክብር የሚለው ትእዛዝ እንዲሁ ከተሻረ ቆየ። አባትና እናትን እንኳን ሊያከብር ሊሰማ በተገላቢጦች ፈራጅ፣ ምክር ሰጪ፣ አመራር ሰጪ ታናሽና ልጅ ሆኗል። ሰንበትን አክብሮ ቀድሰው የሚለውንም ትእዛዝ እንዲሁ እንደ ልጅነት ስለተቆጠረ ሰው ከሻረው ቆየ። የፈጣሪህን ስም በከንቱ አትጥራ የሚለውን አምላካዊ ቃልና ትእዛዝ ሽሮ በውሸት ይምላል። እንዲያውም እንደ ዘዴና ብልሃት ተቆጥሮ በመሐላ የፈጣሪን ስም በመጥራት ለመነገድ፣ ለማታለል እንዲውል ተደርጓል። በመጨረሻም ከኔ በቀር ሌላ አምላክ አታመልክ፣ እኔ ቀናተኛ አምላክ ነኝና የሚለውን አምላካዊ ትእዛዝ በመናቅ የሰው ዘር በተለያየ አምልኮ ተጠምዷል። ይኸውም ገንዘቡን፣ ዕውቀቱን፣ ክብሩን፣ ጣዖትን ያመልካል። ገንዘብ አምላኩ ነው። ስልጣን ምሽጉ ነው። ዕውቀት የኑሮ መመኪያው፣ የትዕቢት ምንጩ ነው። ፈጣሪን የሚጠራው ለአፍና ለይምሰል ብቻ ነው። ፈጣሪን የሚጠይቀው ያቀደውን ሊፈጽም የወደደውን እንዲያጸድቅለት እንጂ ፈጣሪ የፈቀደውን እንዲፈጽም አይደለም። ዛሬ የሚታየው እውነት ይኸው ነው።
የጥበብ መጀመሪያ ፈጣሪን መፍራት ነው። ይህም የሚገለጸው ህጎቹን በመጠበቅና በማክበር ወደ ተግባርም በመለወጥ ብቻ ነው። በፍጹም ልብ፣ በፍጹም ሐሳብ ለፈጣሪ በመታዘዝና በመገዛት ብቻ ነው ፈጣሪን መፍራታችን የሚገለጸው። ይህንን ተግባር የሚያደርግ አንድስ እንኳ የለም። ታዲያ እናንተ ባቦች ዓለምን በኃጢአት ባህር አስጥማችኋት አንድም ስፍራ ሳይቀር ፍጹም የኃጢአት ሥራ ነገሰ፣ እንደ ክብርም ታየ። በጨርቃችሁ ተሸፍናችሁ ስትታዩ ትልቅ ትመስላላችሁ። በየስልጣን መንበራችሁ ስትታዩ ቅንፈራጅ ትመስላላችሁ። ነገር ግን መቃብር ውጪው እንዲያምር ውስጡ ትል ምስጥ እንደሞላው እናንተም እንደዚያ ናችሁ። ቤታችሁ ከተማችሁ ያምራል፣ ግን በውስጥ ያላችሁ ትባቦች፣ ጊንጦች፣ አውሬዎች ናችሁና ምድሪቷ ትሸከማችሁ ዘንድ አቃታት። በየብስ በባህር በአየር ሁሉ የእናንተን ክፉ ሥራ ሞላ። በየትኛውም የምድሪቱ ፊት ያባታችሁ የዲያብሎስ እባቡ እጅና እግር ያልደረሰበት ያልከበበው የለም። እናንተ እንዴት እስተሆኖ ከለመዳችሁት ከኖራችሁት የኃጢአት ቤታችሁ ትወጣላችሁ? አትወጡም። ባህሪያችሁ ሆኗል። የእባብ የዘንዶ የጊንጥ እባብና ዘንዶን ጊንጥ ነው። ያው እባብ ዘንዶና ጊንጥ ነው። ተፈጥሯችሁ ሰው ይሁን እንጂ ተግባራችሁ ሁሉ የእባብ ሥራ ነው። የሰራዊት ጌታ እግዚአብሔር ስለ እናንተ እንዲህ ይላል። ምናልባትም መጠቀም ትቺ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃነትሽ ጀምረሽ ከደከምሽበት ከመተቶችሽ ብዛት ጋር ቁሚ። በምክርሽ ብዛት ደክመሻል። አሁንም የሰማይን ከዋክብት የሚቆጥሩ ከዋክብትንም የሚመለከቱ በየመባቻውም የሚመጣውን ነገር የሚናገሩ ተነስተው ከሚመጣብሽ ነገር ያድኑሽ። እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል፣ ሰውነታቸውንም ከነበልባል ኃይል አያድኑ። እርሱም ሰው እንደሚሞቀው ፍም ወይም በፊቱ ሰው እንደሚቀመጥበት እሳት ያለ አይደለም። የደከምሽባቸው ነገሮች እንዲሁ ይሆኑብሻል። ከሕፃንነትሽ ጀምረሽ ከአንቺ ጋር ይነግዱ የነበሩ እያንዳንዳቸው ወደ ስፍራቸው ይሄዳሉ፣ የሚያድንሽም የለም። ትንቢተ ኢሳይያስ ምዕራፍ 47 ከቁጥር 12 እስከ 15። እዚህ ላይ አረፍ እንላለን። ካቆምንበት ከገጽ 4 ንባቡን እንጀምራለን። ከላይ በሰራዊት ጌታ እግዚአብሔር ቃል እንደተነገረው የሚያድን የለም። የገነባችሁት ሁሉ ይጠፋል፣ ትቢያም ትሆናላችሁ። ፋብሪካችሁ፣ ከተማችሁ፣ የስልጣኔ አውታራችሁ ከትንሽ መንግስትነት እስከ ትልቅ ኃያል መንግስትነት ለመድረስ የደከማችሁበት ሁሉ በምትታመኑበት ዕውቀት፣ ጥበብ፣ ስልጣኔ ድጋፍ አይድንም፣ ትቢያ ይሆናልና። የእግዚአብሔር ኃይለ ቃል እንዲህ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመና ከፍታዎች በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 14። አባታችሁ የቀደመው እባብ ህልሙ ከላይ በጌታ እንደተገለጸው ነው። እሱ ያስተማራችሁ ስለሆነ ዛሬ ምድርን ለቃችሁ ጨረቃ ላይ፣ ማርስ ላይ፣ ከዚያም በላይ እንሄዳለን ብላችሁ ቤታችሁንም እዚያ ልታደርጉ እየጣራችሁ ነው። መሰሎቻችሁ ለሽርሽር እየሄዱ እየመጡ ናቸው። ነገ ከዚያ ለመኖር የምትሰሩት መንኮራኩር በየጊዜው ይሄዳል ይመጣል። አባታችሁ ዲያብሎስ ከፈጣሪ በላይ ሊሆን አይደል? እናንተስ የሱ ደቀ መዝሙሮች ከሱ ሐሳብ በምን ትለያላችሁ? ትጥራላችሁ፣ ከንቶች ናችሁ፣ ከንቱም ትሆናላችሁ።
ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ተወርዳለህ። የሚያዩህ ይመለከቱሃልና በእውኑ ምድርን ያንቀጠቀጠ መንግስታትንም ያናወጠ ዓለሙን ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይነውን ብለው ያስተውሉሃል። የአሕዛብ ነገስታት ሁሉ በየቤታቸው በክብር አንቀላፍቷል። አንተ ግን እንደ ተጠላ ቅርንጫፍ ከመቃብርህ ተጥለሃል። በሰይፍም የተወጉት ተገድለውም ወደ ጉድጓድ ድንጋዮች የወረዱት ከድነውሃል። እንደ ተረገጠም ሬሳ ሆነሃል። ምድርን አጥፍተሃልና ሕዝብንም ገድለሃልና ከእነርሱ ጋር ከመቃብር በአንድነት አትሆንም። እንዳይነሱም ምድርን እንዳይወርሱ ስለ አባቶቻቸው በደል ለልጆች ሞትን አዘጋጁላቸው። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 15 እስከ 21። አባታችሁ ዲያብሎስ የቀደመው ባብ መንግስታትን ሲያምስ፣ ሕዝብን ሲያስፈጅ፣ በኒውክለር ከተሞችን ሲያፈርስ፣ በጀት በመድፍ ሲቀጠቅጥ፣ እናንተም ይህን ስታደርጉ ስታስፈጽሙ ኖራችሁ። ነገር ግን ፍጻሜያችሁ መጠረግ ነው። እንኳን እናንተ ልጆቻችሁም አይኖሩ። የሰራዊት ጌታ እግዚአብሔር እንዲህ ይላል። የሰራዊት ጌታ በእርሱ ላይ እነሳለሁ ይላል። የሰራዊት ጌታ እግዚአብሔር ከባቢሎን ስምና ቅሬታን ዘርና ትውልድንም እቆርጣለሁ ይላል። እግዚአብሔር የጃርት መኖሪያ የውሃውም መቆሚያ አደርጋታለሁ፣ በጥፋትም መጥረጊያ ጠርጋታለሁ ይላል። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 22 እስከ 23። እንግዲህ የእናንተ ጥፋት ከላይ በተገለጸው መልኩ ነው። ትጠረጋላችሁ፣ ትወድማላችሁ፣ ትቢያ ትሆናላችሁ። ይህ ይፈጸማል፣ ይህም ይከናወናል። ጌታም የታመነ ነው፣ ያደርገዋል። ስለ ዘመናችን ባቢሎን ወይም አሜሪካ፣ ከእሷም ጋር ስለሚነግዱ አብረው ስለሚያመነዝሩ ሁሉ ከዚህ የሚከተለው የጌታ ፍርድ ይፈጸማል። የሰራዊት ጌታ ይህን ይላል። በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ ያጋንንት ማደሪያ ሆነች። የርኩሳን መናፍስትም ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድርም ነገስታት ከእርሷ ጋር ሲሴስኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። የዮሐንስ ራእይ ምዕራፍ 18 ከቁጥር 2 እስከ 4። ዛሬ ከአሜሪካ ጋር የማይነግድ የለም። ከእንግሊዝ የማይነግድ የለም። የአረብ ነገስታት፣ የአውሮፓ ነገስታት፣ ኤሽያ፣ የላቲን አሜሪካ እናም አፍሪካ ነገስታት ሁሉም ከታላቋ ባቢሎን አሜሪካ ጋር የሚነግዱ ናቸው። ዛሬ ከሷ ነግደው የበለጸጉ ናቸው። እንኳንና ነገስታት ግለሰቦችም አሜሪካ፣ አውሮፓ ሄደው መኖር መነገድ እንደ ክብር፣ ገነት እንደ መግባት ይቆጥሩታል። ምክንያቱም ገንዘቡም አለ፣ ልቅ የሆነው ምንዝርና አለ። የዲያብሎስ ዘመን የባቡ ጊዜ ስለሆነ ሁሉንም በእጅ በደጅ አድርጎላቸዋልና፣ ስለዚህ ዘወትር ሩጫ ወደዚያ ነው። ወዮላችሁ፣ ትጠረጋላችሁ፣ አታመልጡ። እነሆ ይህንን ይላል ጌታ እግዚአብሔር፣ ስሙ ሁሉን ቻይ ኤልሻዳይ አምላክ። ከሰማይም ሌላ ድምፅ ሰማሁ እንዲህ ይላል፣ እንዲህም ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ድረስ ደርሷልና። እግዚአብሔር አመጽዋን አሰበ፣ እሷ እንደ ሰጠች መጠን ብድራት መልሱላት፣ እንደ ሥሯ ሁሉ እጥፍ ደርቡላት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። ራሷን እንዳከበረችና እንደተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አያሳየኝም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ረሃብም የሆኑ መቅሰፍቶች ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነውና ከእርሷ ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃዋን ከመፍራት የተነሳ በሩቅ ቆሞ አንቺ ታላቂቱ ከተማ፣ ብርቲቱ ከተማ ባቢሎን ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ።
የመርከባችን ጭነት ከእንግዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል፣ ያዝኑላታልም። ጭነትም ወርቅና የከበረ ድንጋይ፣ እንቁም፣ ቀጭንም ተልባ እግር፣ ቀይም ሐርም፣ ሐምራዊ ልብስ የሚሸትም እንጨት ሁሉ፣ ከዝሆን ጥርስ የተሰራ ዕቃም ሁሉ፣ እጅግም ከከበረ እንጨት፣ ከናስም፣ ከብረትም፣ ከእብነበረድም የተሰራ ዕቃ ሁሉ፣ ቀረፋም፣ ቅመም፣ የሚቃጠሉም ሽቱ፣ ቅባትም፣ ዕጣንም፣ የወይን ጠጅም፣ ዘይትም፣ የተሰለቀ ዱቄትም፣ ስንዴም፣ ከብትም፣ በግም፣ ፈረስም፣ ሰረገላም፣ ባሪያዎችም፣ ሰዎችም፣ ነፍሳት፣ ነፍስሽ የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቃጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑት እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊም ልብስ ለተጎናጸፈች በወርቅና በከበረ ድንጋይም በእንቁም ለተሸለመች ለታላቂቱ ከተማ ወዮላት። ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብ መሪ ሁሉ በመርከብም ወደ ማናቸውም ስፍራ የሚሄድ ሁሉ፣ መርከበኞችም ከባህርም የሚጠቅሙ ሁሉ በሩቅ ቆሙ። የመቃጠሏን ጢስ ባዩ ጊዜ ታላቂቱን ከተማ የምትመስላት ምን ከተማ ነበረች እያሉ ጮሁ። በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮሁ። በራሳቸው ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮሁ። ሰማይ ሆይ፣ ቅዱሳን ነቢያት፣ ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድም ብርቱ መልአክ ትልቁን ወፍጮ የሚመስልን ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህ ሲል ለታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲያ ከቶ አትገኝም። በገና የሚመቱና የሚዘምሩም ድምፅ፣ እምቢልታና መለከትንም የሚነፉ ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። የመብራት ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም። የሙሽራና የሙሽራይቱም ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽ አሕዛብ ሁሉ ስተዋልና፣ በእርሷም ውስጥ የነቢያትና የቅዱሳን ደም፣ በምድርም የታረዱ ሁሉ ደም ተገኘባት። የዮሐንስ ራእይ ምዕራፍ 18 ከቁጥር 4 እስከ 24። ወገኖቼ ይህ ቃል ስለ አሜሪካ ተብዬዋ ዛሬ ዓለምን እየነዳችው ስላለው አገር የተነገረ ሸክም ነው። ከእሷም ጋር አብረው የሚሴስኑ የሚነግዱ፣ በለጸግን፣ አገኘን፣ አተረፉን የሚል ሁሉ በእሷ ውድቀት፣ በእሷ ጥፋት ምን ያህል እንደሚደነግጡ፣ ጥፋቷም ብዙ ሰዓት ሳይፈጅ ከአንድ ሰዓት ባልበለጠ ጊዜ ትቢያ እንደምትሆን ነው ይሄ ቃል የሚያስረግጥና የሚነግረን። ይህም ሊፈጸም ግድ ስለሆነ በዚህ የእግዚአብሔር ኃይለ ቃል ውስጥ ተገልጿል። እንግዲህ ስሙ፣ አድምጡ። ታላቂቱ ባቢሎን አሜሪካ፣ እንዲሁም ልጆችሽ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ስፔን፣ ደች፣ ፖርቹጋል፣ ጣሊያን፣ ዴንማርክ፣ አየርላንድ፣ ኦስትሪያ፣ አውስትራሊያ፣ ሜክሲኮ፣ ራሽያ፣ ጃፓን፣ ቻይና፣ ቪየትናም፣ ህንድ፣ ሲንጋፖር፣ እስራኤል፣ ኢንዶኔዥያ፣ ሊቢያ፣ ኮሪያዎች፣ ኩባ፣ ኢራን፣ ሶሪያ፣ ሳውዲ አረቢያ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ፊንላንድ፣ ኳታር፣ ኤሚሬትስ፣ ኩዌት፣ ግብጽ፣ አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ፣ ብራዚል፣ ቺሊ፣ አርጀንቲና፣ ሌሎችም አናሳ መንግስታት ሁሉ
የተሰናዳላችሁን ጽዋ ትጠጣላችሁ። ስልጣናችሁ፣ ክብራችሁ፣ ሀብታችሁ ሁሉ ይጠፋል። የእናንተ ንግሥት አሜሪካ ጥፋት፣ የታላላቁ ወዳጆቿ መንግሥታት ጥፋት፣ ጢሱ ሰማይ ይወጣል። ትቃጠላላችሁ፣ ትቢያም ትሆናላችሁ። አሻራችሁ ይጠፋል። መብራታችሁ፣ ፋብሪካችሁ፣ ውብ ከተማችሁ፣ ጌጣችሁ፣ ሀብታችሁ፣ ብራችሁ፣ ምንዝር መፈጸሚያችሁ፣ ዘራችሁ ሁሉ ይጠረጋል፣ ትቢያም ይሆናል። አውሬ ይዋለድበታል። እንደ ኤፍራጥስ እንደ ግብጽ ስልጣኔ ምልክቱ እንኳ አይቀርላችሁ። የቀደመው እባብ አባታችሁ አያድናችሁም። ጠበቃ የላችሁም። የናቃችሁት በስሙ የተላገዳችሁበት ጌታ፣ የሰደባችሁት እግዚአብሔር መንፈስ ቅዱስ በእሳት መጥረጊያ ይጠርጓችኋል። ወዴት ትሸሸጋላችሁ? ወዴትስ ትሸሻላችሁ? በሁሉም ስፍራ ጥፋታችሁ፣ ውድመታችሁ ይከተላችኋል። እናንተ ያፈረሳችኋቸው፣ እናንተ ያጠፋችኋቸው ድሆች፣ ጎስቋሎች፣ ረሃብተኞች ይወርሷችኋል። የእነሱ ከፍታ ይሆናል፣ የእናንተ ውርደትም ይቀድማል። ከሃዲዎች፣ የባብ ልጆች፣ ጨካኞች፣ ትዕቢተኞች፣ በጥበባችሁ የተመካችሁ፣ ይህ ሁሉ መታመኛችሁ ይጠፋል፣ እንደ ጢስም ይተናል። የዘር ቅሬታችሁ ይነቀላል፣ ማንም አያስጥላችሁም። በስራችሁ በኃጢአታችሁ ብዛት ሶዶምና ጎሞራን 7 እጥፍ በልጣችኋል። ሶዶምን የበላው እሳት በ7 እጥፍ ሆኖ ይበላችኋል። በስራችሁ በሰራችሁት መሳሪያም ትተላለቃላችሁ። ጥፋታችሁን፣ ውድመታችሁን፣ መጠረጋችሁን ደካሞቹ፣ የዋሆቹ፣ ጻድቃን፣ የእግዚአብሔር ሕዝቦች በመልካም ጥበቃ በጥሩ ስፍራ ሆኖ የፈጣሪያቸውን ፍርድ፣ ቅን ፍርድ አፈጻጸም ያያሉ፣ ይደነቃሉ፣ ተዘልለውም ይኖራሉ። ማን ይነካቸዋል? ጠባቂያቸው የታመነው የማያንቀላፋው የሰራዊት ጌታ እግዚአብሔር ነውና። በጥበባችሁ ትምክህት ስላደረባችሁ ፈጣሪ የለም ትላላችሁ። እድሜን የሚለካው የሚወስነው ፈጣሪ መሆኑ ቀርቶ ስለ መሬት፣ ስለ ሰው፣ ስለ ልዩ ልዩ ፍጥረቶች ቅሬታ አጽም እየሰበሰባችሁ ሚሊዮን፣ ሺህ፣ ወዘተ እያላችሁ እድሜ ትተምናላችሁ። ጥበባችሁ አሰከራችሁ፣ ፍጹምም አሳታችሁ። ያልተገደበ ምኞታችሁ ናላችሁን አዞረው። ስለዚህም በትዕቢት ሰከራችሁ። ደሃ መንግስታትና ህዝባቸው ለእናንተ አገልጋይ ሆኑ። ለእናንተ የሚመቻችሁን ገዢ በህዝብ ላይ ጭናችሁ በመከራና በረሃብ ሰንሰለት እንዲሰቃዩ ታደርጋላችሁ። ሀብታቸውንም ትዘርፋላችሁ። ታዳጊ የላቸውም ትላላችሁ። ምድር በየዕለቱ የምትፈጽሙትን ክፉ ሥራ መሸከም አልቻለች። ስለዚህም ፍርዳችሁ ፈጠነ። እነሆ በአጭር ጊዜ ይመጣል፣ ይፈጸማል። የት ይመለጣል? የፈጣሪያችን ፍርድ ይፈጸማል። ቅን ፍርዱ ይገለጻል፣ በቅርቡም ይታያል። መጥፋታችሁና ፍርዳችሁ በየደጃችሁ ቆሟል። አይ ባቢሎን፣ አይ አሜሪካ፣ አይ አውሮፓ፣ አይ ኤሽያ፣ አይ አፍሪካ፣ ወየው ላቲን አሜሪካ፣ አይ አውስትራሊያ፣ አይ ዓለም፣ ወዴት ነው መደበቂያው? ተመዝናችሁ ቀለላችሁ። ማኔ ቴቄል ፋሪስ። ስለዚህም በእሳት ወንፊት ትበጠራላችሁ። ከውስጣችሁ ንጹሃን ከክፉ ስራችሁ የራቁ ዘወትር በእናንተ ያጣትና ክፋት ነፍሳቸውን ያስጨነቁ ይድናሉ፣ ያመልጣሉ። የሰራዊት ጌታ ይህን ያደርጋል፣ ይፈጽመዋል። በሁለተኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። በዚህ መልእክት ውስጥ የተጠቀሳችሁ የተለያየ እምነትን ይዛችሁ ይህንንም እምነታችሁን ለምታራምዱ ይመለከታል። አንድ በክርስትና ስም ላላችሁ ካቶሊካውያንና መሪዎቿ፣ ፕሮቴስታንታውያንና መሪዎቿ፣ ኦርቶዶክሳውያንና መሪዎቿ፣ እንዲሁም ሌሎች የተለያየ ክርስትና እምነት ለምትከተሉ አናሳ በየሀገሩ ተከልላችሁ ያላችሁ ክርስቲያኖቿና መሪዎቿ፣ ሁለት ምድሪቱን በስፋት ለሸፈናችሁ
የእስልምና እምነት ተከታዮችና መሪዎቿ በሙሉ። 3. ኮንፊሽያን፣ ቡድሂዝም፣ ሂንዱይዝም፣ ሲንቶይዝም እና ሌሎችም በምስራቅ ኤሽያ በስፋት የተሰራፋችው የእምነት ተቋማትና መሪዎቿ። የሰራዊት ጌታ ያለ የነበር የሚኖር ሁሉን ቻይ ሁሉን የሚያሳልፍ ሁሉን በእጁ የያዘ ጌታ ይህን ይላችኋል፣ እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎቹም እንዳውሎ ንፋስ ይሆናሉ። እግዚአብሔርም በሥጋ ለባሽ ሁሉ ላይ በእሳት በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱት ይበዛሉ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16። ጌታ እግዚአብሔር ሥራችሁን መዘነ፣ ክፋታችሁን ምድር ሸፈነ። የእምነት መሪ ነን ትላላችሁ፣ ሥራችሁ ግን የአባታችሁ የዲያብሎስ ሆነ። ፈጽማችሁም የመዳንን መንገድ አጠፋችሁ። ክፉዎችን፣ አመንዛሪዎችን፣ ነፍሰ ገዳዮችን አጸናችሁ። ስለዚህ ኃጢአታችሁ ብዛት ለዓለም ሁሉ ተረፈ። ጌታ በእሳትና በሰይፍ ይጠርጋችኋል። የእግዚአብሔር ቃል እንዲህ ይላል፣ ስለዚህ እረኞቹ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼን በጎቼን ስላልፈለጉ እረኞቹም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼን ጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና፣ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው ፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 7 እስከ 10። በክርስትና እምነት ስም ተሰማርታችሁ እረኛና መሪ ሆናችሁ ጌታን የምታገለግሉ መስላችሁ ፓትርያርክ፣ ጳጳስ፣ ቄስ፣ ካህን፣ ዲያቆን፣ ዘማሪ የሚል ማዕረግ ይዛችሁ ወደ ራሳችሁ ስምሪትና ንግድ የሄዳችሁ ወዮላችሁ። ይህ ሁሉ ክብራችሁ ይጠፋል፣ እናንተም የሰበሰባችሁትም የአመጻ ፍሬ ሁሉ ይጠፋል። እውነትም በአመጻ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለ ገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመኑት የሚያመካኙት አጡ ይላል የልዑል ቃል ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 22። የዘመኑ የክርስትና እምነት መሪዎች ሁሉን ታውቁ ዘንድ ጌታ ሁሉን አሳውቋችኋል። ግን ጥበበኞች ነን ትላላችሁ፣ ደንቆሮ መሆናችሁ ተግባራችሁ ይገልጻል። በዓለም ላይ ብዙ የተዋቡ ጌጣቸው፣ ስዕላቸው፣ የሕንፃ ጥበባቸው ድንቅ የሆኑ ካቴድራሎች፣ የእምነት ቤቶች፣ ሀብት፣ ክብር አላችሁ፣ ትነግድም አላችሁ። እጅግ ግዙፍ ኮሌጅ፣ ዩኒቨርሲቲ አላችሁ። በሥነ መለኮት ትምህርት በዶክተር በዲግሪ በመሳሰለው ማዕረግ መርቃችሁ ባለ እውቀቶች ታወጣላችሁ። እጅግ ትላልቅ የመጻሕፍት ቤተ መዘክር፣ ቤተ ምርምር አሏችሁ። ትመረምራላችሁ፣ ግን ምን ዋጋ አለው? ከንቶች ናችሁ። ዳንኤል ሆይ ይላል የእግዚአብሔር ቃል፣ ዳንኤል ሆይ አንተ ግን እስከ ፍጻሜ ድረስ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። ትንቢተ ዳንኤል ምዕራፍ 12 ቁጥር 4። ከላይ በጌታ ቃል እንደተገለጸው ምርምር እውቀት በስቷል። የእግዚአብሔር ምስጢር ግን በእውቀት ብዛትና በምርምር ስለማይገኝ ተዘግቷል፣ ታትሟል። በየዋህነት በቅንነት በእውነትና በመንፈስ ለሚያመልኩ ብቻ ይገለጻል። የዘመናችን እባቦች ግን የእግዚአብሔርን እውነት በውሸት ትለውጣላችሁ። በአሁኑ ወቅት ዓለም በሙሉ በተቀደመው እባብ ተግባር ተሸፍናለች። በእናንተ ውስጥ በቤተ ክርስቲያን ፍጹም የዲያብሎስ ሥራ ነግሷል። ትነግዳላችሁ፣ ግብረ ሶዶምነትን ታስፋፋላችሁ፣ ታደርጋላችሁ።
የከፉ መሪዎችን ገዢዎችን መሪዎችን ታገለግላላችሁ፣ ታበረታታላችሁ፣ ስለ ሀብታቸው ሁሉንም ክፉ ሥራ ትሰራላችሁ። ስለዚህም እግዚአብሔር በእሳት ሊጎበኛችሁ ወሰነ፣ ወዴትም አታመልጡ፣ ሞት ተፈርዶባችኋልና። ሙስሊም፣ ቡድሂዝም፣ ሂንዱይዝም፣ ኮንፊሽያን እንዲሁም ሌሎች መሰል ተቋሞች በተራ ቁጥር 2-4 የተጠቀሳችሁ በሙሉ ተረታችሁ ይቀራል፣ ይሻራል። የቅዱሳንን የነቢያትን ደም በከንቱ ለውሸት ትምህርታችሁ ስትሉ ገድላችኋል፣ እየገደላችሁም ነው። ስለዚህ ከእጃችሁ ደማችሁ ይፈለጋል። ፍጹም የጨለማ ሰራተኞች በመሆናችሁ በእሳት መጥረጊያ ትጠረጋላችሁ። ሁሉም ትምክታችሁ የገነባችሁት ሁሉ ትቢያ ይሆናል። የመቆሚያ ስፍራ አታገኙም። ድንገት ወደ ሲኦል ትወርዳላችሁ። ከምድር ፊት ፍጹም አለቅሬት ትጠፋላችሁ። ይህ ሩቅ አይደለም፣ ፍርዳችሁ ወጥቷል። የሰራዊት ጌታ እግዚአብሔር የጦር ዕቃውን ለብሷል፣ ቁጣውም እጅግ ጢሷል። ምድር ወየው በይ! የተበተበ ሽባብ፣ ጊንጥ፣ ዘንዶ ሁሉ በእሳት ባህር ይዋጣል። ይህ እጅግ በቅርብ ይሆናል፣ ይፈጸማል። የሰራዊት ጌታ በቃሉ የታመነ ነው። ቃሉ ከሚጠፋ ምድርና ሰማይ ቢያልፉ ይቀላልና። አሜን። የጌታ ቀን ፍርድ ይገለጥ፣ ስሙም የተመሰገነ ይሁን። ሐመሩሃ በሦስተኛ መልእክት ለተጠቀሳችሁ የእግዚአብሔር ሕዝቦች ይመለከታል። በሰራዊት ጌታ ታምናችሁ በጌታ ጸጋና ማዳን ጸንታችሁ በእግዚአብሔር መንፈስ ቅዱስ አጽናኝነት የወረደባችሁ መከራና ጭንቅ፣ እስራት፣ ውርደትን፣ መራብን፣ ማጣትን፣ እንግልትን፣ ሞትን ሁሉ ታግላችሁ ታግሳችሁ በጌታ ቀን ፍርድ መዘግየት ምክንያት ለደከማችሁ ተስፋም ቆርጣችሁ ፊታችሁን ላዞራችሁ ሁሉ ልዑል እግዚአብሔር እንባችሁን ሊያብስ ጭንቀታችሁን ሁሉ ሊያጠፋ ተነሳ። አይዟችሁ፣ ጽኑ። የሰላም ቃል ኪዳን ከእነርሱ ጋር አደርጋለሁ ይላል የእግዚአብሔር ቃል። ክፉዎችንም አራዊት ከምድር አጠፋለሁ። ተዘልለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱንና በኮረብታ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ። ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸው ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበሩ ጊዜ፣ ከሚገዟቸውም እጅ ባዳንኳቸው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። እንግዲህም ለአሕዛብ ንጥቂያ አይሆኑም፣ የምድር አራዊት አይበሏቸው። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። የዝናን ተክል አቆምላቸዋለሁ፣ እንግዲህም ከራብ የተነሳ በምድር አያልቁም። የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለው እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም በጎቼ የማሰማርያዬም በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 34 በቁጥር 25-31። ይህ ቃል በመላው ዓለም ለተበተናችሁት ቅን የዋህ ትሁት ጌታን ለምትወዱ በፍጹም ሐሳብና ልባችሁ ለእግዚአብሔር ላደራችሁ ሁሉ ይመለከታል። የቅዱሳን መላእክትን ተራዳይነት፣ የእመቤታችንን እናትነት፣ ብጽዕትነት፣ አማላጅነት አምናችሁ አክብራችሁ ለያዛችሁ ይመለከታል። ጌታ በኮረብታው ዙሪያ በኢትዮጵያና ዙሪያን ባሉ ተራሮች የሚተክለው ብርሃን የሁላችሁም ቅኖች መሰብሰቢያ ይሆናል። ልዑል እግዚአብሔር ሐዘናችሁን ወደ ደስታ ይለውጧል። የታመነው ጌታ ለልጆቹ የሚነፍገው የለም። ይህም ደርሷል፣ በቅርቡም ይሆናል። ራሳችሁን አጽዱ፣ ጽኑ። አይዟችሁ፣ አትፍሩ፣ አትጨነቁ። በቁጣው እሳት የምትጎበኘው ምድር ከእናንተ አንዲቷን ጸጉራችሁን እንኳ አይነካም። በአባታችሁ በጌታችን በመድኃኒታችን ኢየሱስ ክርስቶስ ቀን ፍርድም ትደነቃላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሃዱ አምላክ ስሙ ይባረክ፣ አሜን። መ
ሌላው መልእክቴ ኢትዮጵያንና ህዝቦቿን መጻኢ ሁኔታና እድል ይመለከታል። የኢትዮጵያ ህዝብ ከፈጣሪው በመሸሽ ትዕዛዙንም በመናቅ በእንግዳ ባህልና በእንግዳ ትምህርት በመወሰዱ በከፍተኛ ደረጃ ፈጣሪውን በመበደሉ እነሆ ላልተቋረጠ መከራ ተዳርጎ ይገኛል። ከፈጣሪው ማግኘት የሚገባው ምሕረትና እርዳታ ከአሜሪካና አውሮፓ ባቢሎናውያን ይፈልጋል፣ ይለምናል። ነገር ግን የተገኘ አንዳች የለም። ምክንያቱም እነሱ ባቦች የዲያብሎስ ልጆች እንጂ የፈጣሪ ወዳጆች አይደሉም። የሚያስፈጽሙትም የአባታቸውን የዲያብሎስን ፈቃድ ነው። ዛሬ በኢትዮጵያ የነገሰው ዲያብሎስ ነው፣ የሚሰራውም ለዚሁ ለቀደመው ባብ ነው። ይህ የሚወገደው በፈጣሪ ኃይል ነው። ዛሬ ውችን እዚህ ጋር ቆም እንበልና እስቲ እናብራረው። ዛሬ በኢትዮጵያ ያለውን ሁኔታ እስቲ እስካሁን ስትሰሙት እንደነበረው በተለይም በኢትዮጵያ ሁኔታ ውስጥ አሁን እንግዲህ እንደጀመር ነው ቃሉ ምን እያለን ያለው? አልሆነም? አሁን ውስጡ አልገባን? አሁን የሚከናወነውን እያየነው አይደለም? በኢትዮጵያ አሁንም የነገሰው ዲያብሎስ እንደሆነ አልተረዳንም? አልገባንም? የዛሬ 14 ዓመት ነው ይሄ ተነገረው። ልብ በሉ ወገኖቼ፣ በ14 ቀርቶ ከዛም በፊት ጀምሮ የዲያብሎስ ስራ የጨለማ ስራ በሀገራችን ነግሶ የለም? አይታያችሁም? አታስተውሉትም? ቃሉ ይሁን ግን እንዲህ ይነግረናል። ኢትዮጵያ ዛሬ ምን ላይ ናት ያለችው? ሀገራችን ምን ላይ ናት ያለችው? ዲያብሎስ በጭምብል አይደለም፣ በግልጽና በይፋ ፍጹም ጥርሱም ባገጠጠ የጥፋት ስራን እየፈጸመ እያየን ነው። እኛም በየዕለቱ መላ ኢትዮጵያ ህዝብም በየወገኑ በየዘሩ ተቧድኖ ፍጅትና መከራን እየተቀበለ ነው። እግዚአብሔርን የሚፈልግ ልቡና ያለው በጣም ውስን ነው። ወገኖቼ እነዚህ መልእክት ስትሰሙ ልብ ብላችሁ አስተውሉ። ወዴት እንደወደቃችሁም ተረዱና ተጸጽታችሁ ወደ እግዚአብሔር ተሰብሰቡ። ወደ ንባቡ መለሳለሁ። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የምድያም ሀገር መጋረጃው ሲንቀጠቀጡ አየሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። አዎ ለረጅም ጊዜ ሀገራችን እየተጨነቀች ነው። ይህም ለሰራ ነው እየሰራንም ላለነው ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ ደግመዋለሁ፣ ዘረኝነት፣ ጭካኔ ምን ስፍር ቁጥር አለው? ይህ ደግሞ ህዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። ይሁንና ጌታ ይህንን እንዲያደርግ ልታውቁ ይገባል። የእግዚአብሔር ቃል እንዲህ ይላል፣ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆች ቁርባኔን ያመጡልኛል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና። ልብ በሉ፣ በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና። በዚያ ቀን በእኔ ላይ ተላልፈሽ በሰራሽው ሥራ ሁሉ አታፍሪም። ይህ ቃል ምሕረትን ለቅኖች እንደሚያደርግ እግዚአብሔር የሚገልጽ ነው። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔር ስም ይታመናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም፣ ባፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸውም የለም ይላል። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10-13። ወገኖቼ ለኢትዮጵያ ሕዝብ የተገባው ቃል እስቲ ትንሽ እናብራራው። ይህ ኢትዮጵያ ባለ ቃል ኪዳን ባለ ተስፋ ነገ ለትንሣኤዋ ለመጽናቷ ለክብሯ መልካም ሕይወት ለመኖሯ የተረጋገጠበት ቃል ነው። በቃሉ እንደተረዳችሁት እግዚአብሔር የዋህ ትሁት ሕዝብን አስቀራለሁ፣
በእግዚአብሔር የሚታመኑ ይሆናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰት አይናገሩም፣ ባፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸው የለም ይላል። ይህ እንግዲህ እግዚአብሔር ለኢትዮጵያ ሕዝብ የገባውን ቃል በግልጽ ያስቀመጠበት ነውና ወገኖች ልትደሰቱበት ይገባል፣ ልትጽናኑም በዚህ ይገባል። ወደ ንባቡን ቀጥል። ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ። አምላክሽ እግዚአብሔር መካከልሽ ታዳጊ ኃይል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል። በልልታም ባንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር፣ በዚያን ዘመኑ ነው ባስጨነቁሽ ሁሉ ላይ አደርግባችኋለሁ፣ አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ። ባፈሩበት ምድርም ሁሉ ላይ ለምስጋና ለከበረ ስም አደርጋችኋለሁ። በዚያ ዘመን አስገባችኋለሁ፣ በዚያ ዘመን አስወጣ እሰበስባችኋለሁ። ምርኳችሁንም በዓይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20። ይህንንም ልብ ብላችሁ አስታውሱ፣ ልብ ብላችሁም አድምጡ። ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን ትሆናለች ስንል ዝም ብለን አይደለም። እኛ ይህንን ሰምተን ያመን ነው። ይህንን መልእክት ስሰማው ልቤን የነካው እግዚአብሔር የኢትዮጵያን ሕዝብ ምን ያህል እንደሚወድ ብናስደስተው ኑሮ በአካሄዳችን ደግሞ መልካም ብንሆን ኑሮ ምን ሊያደርግልን ነበር? ይህ እኮ አሁን የተገባልን ቃል ኪዳን የአባቶቻችን ትርፍ ነው። እኛ ነግደን ያተረፍነው እኛ በመልካም አካሄድ ያመጣነው አይደለም። አባቶቻችን ደክመው ዋጋ ከፍለው ሕይወት ከፍለው ልዑልን አክብረው ድንግልን አክብረው ለቃሉ ተግተው ስሙን በትጋት አስከብረው አምልከው አስመልከው ፍጹም ታማኝ ሆነው በመሄዳቸው እግዚአብሔር ስለነሱ ሲል ስለነሱ ፍቅር ሲል ለኛ ለምናምንቴዎቹ ዛሬ እየበደል ነው ላለው ህዝቦች ይህን ቃል ይህን መልካም ነገር ከፊታችን ደግሶ እያዘጋጀ እየጠበቀን ነው። የዚህ ተሳታፊ የዚህ ክብር ባለቤት ለመሆን ግን ብዙዎቻችን ጠልተን ብዙዎቻችን እየጠፋነን። በቀላሉ በንስሐ መመለስ ስንችል፣ በቀላሉ በፍቅሩ በእጁ እቅፍ መግባት ስንችል፣ ወገኖቼ ስለምን ሞትን እንመርጣለን? በውኑ ያሳዝነኛል። ይህንን ተስፋዬና ዛሬ የህዝቡ የሆነውን ሳይ ልቤ እጅግ ይሰበራል። ወገኖቼ ልባችሁን መልሱና ለመልካሙ ለበጎ ዘመን ለመጪው ጸንታችሁ ቁሙና ጠብቁ። ለሌላውም እርዱ፣ ለሌላውም ቅኑ። ይትረፍና የዚህ ተሳታፊ ይሁን፣ የዚህ ሱታፊ አባል ይሁን። ወገኖቼ በእግዚአብሔርና በድንግል ስም ምለምናችሁ እባካችሁ ተመልሳችሁ በሽርፍራፊ ጊዜዋን ብትሆን ንስሐ ገብታችሁ በእግዚአብሔር እቅፍ እረፉና ለመልካሙ ዘመን ብቁ። የናቁትን ተዋችሁ፣ የሚተቹት የሚሳደቡትን ተዋችሁ፣ በዚህ ፍርፋሪ ልናቸው የተሸፈኑትን ሁሉ ተዋችሁ። እምቢ ብለው በዲያብሎስ ታምነው ነውና ምን ይደረግ? እስቲ ወደ ምንባቡ እንመለስ። ይህ ከላይ የሰፈረው የጌታ ቃል ለኢትዮጵያ ሕዝብ የተነገረ ተስፋ በመሆኑ እነሆ በቅርብ ጊዜ መፈጸም የሚጀምር ነው። ክፎች ሁሉ ጠማሞች ሁሉ ሲወገዱ፣ ጨካኞች ሁሉ ዘረኞች ሁሉ አመንዛሪዎች ጨካኝ ገዢዎች ሁሉ ይጠረጋሉ። ጌታን በምድሪቱ በኢትዮጵያ ይነግሳል። ስለዚህ የኢትዮጵያ ሕዝብ በፈጣሪ ብቻ ሊታመን ይገባዋል። በነጭ ገዢዎችና በባህላቸው በሀብታቸው በእውቀታቸው መታመንን ፍጹም ከልቡ አውጥቶ መጣል አለበት። እነሱ
ነጭ ገዥዎች ምን ጊዜ ምን እንደተዘጋጀላቸው ቀደም ብዬ በገለጽኩት ሁለት መልእክቶች ውስጥ ተገልጧል። በኢትዮጵያ ምድር ያሉ ሃይማኖት መሪዎች የሰሩት ክፉ ስራም ይጎበኛል፣ በሳትም ይፈተሻል፣ የሥራቸውም ዋጋ ይሰጣቸዋል። የሃይማኖት አባቶች ሳይሆኑ የሃይማኖት አጥፊዎች ሆነዋል። ጳጳስ፣ ካህን፣ ዲያቆን፣ ቄስ፣ መነኩሴ እኒህ ሁሉ በቤተ ክርስቲያን ውስጥ ይነግዳሉ፣ ያመነዝራሉ፣ የመንግስትን የፖለቲካ ስራ ይሰራሉ፣ ያታልላሉ፣ ሰዎችን ወደ ጨለማ ይነዳሉ። ወንጌል ጨብጠው ለሰው ልጆች የመዳንን መንገድ ማሳየት ሲገባቸው ወደ ጥፋት፣ ወደ ክህደት፣ ወደ ጨለማ ስራ ይመራሉ። ከሁሉም በላይ በእግዚአብሔር መንፈስ ቅዱስ ላይ ያላግጣሉ። ስለዚህም በሰዓት ይጠረጋሉ። እውነትን የሚናገሩ ባህታውያን ይሳደዳሉ፣ ይገደላሉ። ቀጣፊዎች ስፍራና ቦታ ገንዘብ ይሰጣቸዋል። የሐሰትም ምልክት ይናገራሉ። እነዚህም ደፋሮች ከውሸት አለቆቻቸው ጋር ይጠረጋሉ። በዓለም ያሉ የክርስትና እምነትን መሪነት ካባ ያጠለቁ ሁሉ የእግዚአብሔርን ቃል ሲቀንሱ፣ ሲያሻሽሉ፣ ሲጨምሩ እንደኖሩ ይታወቃል። ሁሉም ለድፍረታቸው ዋጋቸውን ይቀበላሉ። አባቶቻችን የእምነት አርበኞች አጽንተው ተሰውተው ያቆዩን 80 አሃዱ መጽሐፍ ቅዱስ አለን። ነገር ግን ነጮች የተቀነሰ መጽሐፋቸውን እንደ ትክክል በመቁጠር ያልተቀነሰ ያልተጨመረ 80 አሃዱን መጽሐፍ የኃይለ ሥላሴ መጽሐፍ ቅዱስ ነው ብለው እንደ ግለሰብ ድርሰት በመቁጠር ይተቻሉ፣ ይሳደባሉ። የኃይለ ሥላሴ መጽሐፍ ቅዱስ ነው ላሉት የግለሰቡ ጃንሆይ ሳይሆን የሥላሴዎች የአብ የወልድ የመንፈስ ቅዱስ አሐዱ አምላክ ኃይል የሆነው መጽሐፍ ነው። ስለዚህ በመጽሐፍ ቅዱስ ላይ መቀነስን ያካሄዳችሁ ነጮች ፍርዳችሁን ታገኙታላችሁ። በኢትዮጵያ ምድር የተለያየ መመሪያ ያለው የክርስትና እምነትን ለምታራምዱ ሁሉ እንደ ሥራችሁ እንደ ዘራችሁት መጠን ታጭዳላችሁ። ከላይ በመልእክት 1-2 ለተጠቀሱት ሁሉ እንደ ተጠቀሰው እነሱ በሚመዘኑበት አካሄድ ትመዘናላችሁ፣ ዋጋውንም ትከፍላላችሁ። ከክርስትና እምነት ውጪ የሆነ እምነት ለምትከተሉ በዓለም ሁሉ ላሉ ቢጤዎቻችሁ እንደሚፈረድ ሁሉ ለእናንተም ይኸው ፍርድ ይከተላችኋል። በኢትዮጵያ ላሉ ገዢዎችና አስተዳዳሪዎች ሁሉ ማንም እንደሚያውቃቸው ከሃዲዎች ናቸው። አታውቁትም እንጂ እምነታችሁ የአባታችሁ የዲያብሎስ ነው። ስለዚህ ለሰራችሁት ሥራ ሁሉ፣ ላፈሰሳችሁት ደም በብርቱ ትጠየቃላችሁ። በትዕቢታችሁ፣ በክፋታችሁ፣ በተንኮላችሁ ሁሉ ትያዛላችሁ፣ ትመዘናላችሁ፣ ትዋረዳላችሁ፣ ወደ ትቢያም ትወርዳላችሁ። ከመሰራታችሁ ከነሥራችሁ ከነልጆቻችሁ ትጠረጋላችሁ። በመልካሟ ኢትዮጵያ እንኳን እናንተ ልጆቻችሁን ቢጤዎቻችሁ ማያዩት። ረጅም ታስባላችሁ፣ ብዙ ታቅዳላችሁ፣ ዘር ከዘር ታጋጫላችሁ፣ የጦርነት እሳት ትጭራላችሁ። ግን ይህ ሁሉ የምታደርጉት እንኖራለን ብላችሁ ነው? አትኖሩም። እጅግ በጣም ትንሽ ጊዜ ናት ያለቻችሁ፣ ትጠፋላችሁ። ባህረ ነጋሽ ኤርትራ በተመለከተ ብርቱ ቅጣትን ብርቱም ጥፋትን ተቀብላ ወደ ነበረችበት ትመለሳለች። ከጥፋቷ የሚያመልጡ እድለኞች ናቸው። በኢትዮጵያ ምድር ላለው ጥፋት እጃቸውን ላስገቡ አገሮች ተጨማሪ በትርን ይቀምሳሉ። የሰራዊት ጌታ ይህንን ይላል፣ አንተ የባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሕዝቦችም ምግባቸውን ሰጣቸው። የዳዊት መዝሙር 73:74 ከቁጥር 13-14 ገዢዎችና መሰሎቻችሁ እባብ ማን ይመስላችኋል? ዘንዶስ? አዎ እናንተ ናችሁ። ትቀጠቀጣላችሁ፣ ትሰበራላችሁ፣ ትጠፋላችሁ። የኢትዮጵያም የዋህ ቅን ትሁት ፈጣሪውን የሚወድድ ነጻ ይወጣል፣ ምግቡንም ያገኛል። ይህ ደግሞ ሳይርቅ በቅርቡ ይፈጸማል። በኢትዮጵያ በአዲስ የነጭ ባህል የተወሰዱ ፍጹም የተበላሹ ሴቶች የሚበዙ ናቸው። ሱሪ ለብሰው ይሄዳሉ፣ ሀፍረተ ስጋቸውን ያሳያሉ፣ ምንዝርናን እንደ ሥራ ይዘውታል። ፍጹም የዲያብሎስ ሠራተኞች ሆነዋል። የእግዚአብሔር ቃል እንዲህ ይላል፣ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና። ኦሪት ዘዳግም
ምዕራፍ 22 ቁጥር 5 ይላል የጌታ ቃል። ወንዱም ያው ነው። አመንዛሪ፣ አታላይ፣ ነጣቂ፣ ትቢተኛ፣ ውሸታም፣ ስስታም፣ ሰካራም፣ ጨካኝ ነው። እናንተም ከመጠረግ አታመልጡ። ይኸው ከላይ እንደተጠቀሰው በኢትዮጵያችን ይፈጸማል። አንዳችም የሚቀር ነገር የለም። ጌታ ከረጅም ጊዜ የትዕግስት በኋላ የወሰነ ውሳኔ ስለሆነ ተፈጻሚም ከመሆን በፍጹም አይቀርም። ማጠቃለያ፣ በመላው ዓለም ላላችሁ ገዢዎች፣ ነገስታቶች፣ የጦር መሪዎች፣ ዓለም አቀፍ ድርጅት መሪዎች፣ ባለሀብቶች፣ በመላው ዓለም ላላችሁ የእምነት መሪዎች፣ ሰባኪዎችና ተከታዮች፣ በመላው ዓለም ላላችሁ ከሃዲዎች፣ ጸረ ክርስቶስ የተረት እምነት ተከታዮች፣ ጸረ ማርያሞች፣ ጸረ መላእክት አቋምና እምነት ላላችሁ፣ እግዚአብሔርን ትእዛዙን ንቃችሁ በራሳችሁ ተረታ ተረት ለምትጓዙ በሙሉ፣ በጥንቆላ በጣዖት ስራ ላላችሁ፣ እናንተም ለሚከተሏችሁ በሁላችሁም ላይ እነሆ የኤልያስ አምላክ በእሳት ይፈርዳል። ጌታ ከአንድ ታማኙ ጋር ቆመ እንጂ ከነ አካብ ከነ ኤልዛቤል ከነቡኤል ዘቡኤል ካህናትና የዚሁ ተከታይ ህዝቦች ጋር አልቆመም። በተጻራሪው ከታመነው አገልጋዩ እውነትን ብቻ ከሚያጸናው ባሪያው ኤልያስ ጋር ቆመ፣ መልሱን በእሳት መለሰ። ቁጥራቸው ቢበዛም ከሃዲዎች የእሳት እራት ሆኑ እንጂ ከጌታ ፍርድ አላመለጡም። እናንተም ቁጥራችሁ በሚሊዮን ቢቆጠር ዋጋ የለውም። ጌታ ከአንድ እውነተኛ ጋር በመቆም በሚሊዮን ተቆጠሩ፣ በቢሊዮን በእሳት ይፈርድባችኋል። ቁጥራችሁ በዝቶ ኃጢአትን እንደ ትክክል አንግሳችሁ ዓለም ብትሸፍኑ ጌታ ከጥቂት ወዳጆቹ ጋር ሆኖ እናንተን እውነትን ያነግሳል። እናንተና አባታችሁ ዲያብሎስ ከነ ኃጢአታችሁ ወንጀላችሁ እንደ ገለባ በእሳት ትቃጠላላችሁ። ይህም ይሆናል የጌታ እግዚአብሔር ትዕግስት አልቆ ተፈጽሟልና። የእናንተም ወንጀልና ኃጢአት ሞልቶ ፈሷልና የግድ የአመፃን ዋጋ በሕይወታችሁ ትከፍሉታላችሁ። የጌታም ቀን ፍርድ ይገለጣል፣ አይርቅም፣ በቅርቡም ይሆናል። በየትኛውም የዓለም ገጽታ ላይ ኑ እየሰራችሁት ያላችሁት አመፅ፣ ምንዝርና፣ ነፍስ ማጥፋት፣ ዝርፊያ፣ ውሸት፣ ትዕቢት፣ ዘር ከዘር ማፋጀት፣ ዘረኝነት፣ ንቀት፣ እንዲሁም ሴቶች ፍጹም ልቅ ታይቶ የማይታወቅ ምንዝርና፣ ጽንስ ማጥፋት፣ ወንዱም ግብረ ሶዶምነት፣ ይህ ሁሉ ወንጀላችሁ ዓለምን ፍጹም በኃጢአት ባህር እንድትሰጥም አድርጓታል። ስለሆነም ፍጹም ተጠርጋችሁ በእሳት መጥረጊያ ትበተናላችሁ፣ ከትቢያም ትቀላቀላላችሁ። ጌታ ይፈጽመዋል፣ ታይቱም አላችሁ። የእግዚአብሔር ሕዝቦች የትም ሁኑ የት ጌታ አምላካችን ደርሶላችኋል። የሰራዊት ጌታ ምክር ይድረሳችሁ። በአመፅ ሰፈር አትገኙ፣ ከክፉዎች ራቁ፣ በስራቸውም በሀሳባቸውም አትግቡ። ከደም አፍሳሾች፣ ዘረኞች፣ ጨካኞች፣ ትዕቢተኞች፣ ውሸታሞች፣ አመንዛሪዎች፣ ሰካራሞች ራቁ፣ ፍጹም ራቁ። ቤተ ክርስቲያን ስትሄዱ ዘወትር እንጸልያለን በማለት ጌታን ሰቅለው ቁስሉን ከሚወጉ ጋር መስዋዕታችሁን አትቀላቅሉ። ብትሄዱም በየግላችሁ ጸሎት ጸልዩ። ዛሬ ሁሉም የእምነት ተቋሞችና መሪዎች የሕይወት ባራኪ ሳይሆኑ የሕይወት አጥፊ ናቸውና። በቤታችሁ ልፈኛችሁን ዝጉ። በእንባ በፍጹም ልባችሁ በፍጹም ሐሳባችሁ ጸልዩ። ስለ ቋንቋችሁ አትጨነቁ። ልባችሁን የሚመረምር የአብርሃም አምላክ በእውነትና በመንፈስ በተሰበረ ልብ በእንባ ስትነግሩት ይሰማል። ትራሳችሁን በእንባ አርሱት፣ እንባችሁን ያብሳል። የታመነው የሰራዊት ጌታ ይህን የማንም ፍጥረት ሕሊና ሊመረምረው ሊያውቀው ፈጽሞ የማይቻለውን ዓለም በቅጽበት ይሁን ሲል የጸና እንዲሆን ያደረገ አምላክ ፍጹም ይወዳችኋል፣ ዋጋችሁንም ይከፍላል። የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አህዶ አምላክ ይህንን ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ አንድ እግዚአብሔር ነው። አንተም እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣
ስትተኛም ስትነሳም ተጫወተው። በእጅ ምልክት አድርገህ እሰረው፣ በዓይኖችም መካከል እንደ ክታብ ይሁንልህ። በቤትም መቃኖች በደጃፎችም በሮች ላይ ጻፈው። ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እስከ 9። ሁሉን ቻይ ፈጣሪ የታመነ ነው። በሺ የተቆጠረ ዘመንን ታገሳችሁ። ደም ሲፈስ፣ ወንጀል ሲሰራ፣ ምንዝርና፣ ውሸት፣ ክፋት፣ ተንኮል፣ ትዕቢትን ስታነግሱ በግሳጼና በመለስተኛ አባታዊ ቅጣት አለፋችሁ። ሁሉን ቻይ አምላካችን የነበረ ያለ የሚኖር ሁሉን የሚያሳልፍ ጌታ ሽንገላችሁን አየ። ዓለምን የዋጠውን ኃጢአታችሁን አየ። ምድሪቱም ጮኸች፣ ትሸከማችሁ ዘንድ አቃታት። ልዑል የጦር ልብሱን ለበሰ። ለሺዎች ዓመታት ከአያት ቅድመ አያቶቻችሁ ጀምሮ የፈተናችሁ ትዕግሥቱ አለቀ። እንግዲህ ወዴት ይሆን መድረሻው? ሰውንም ፈጣሪንም በድላችኋል። ወዴት ነው መሸሸጊያው? እጅግ አስፈሪ ነው። እኔም እጅግ እየከበደኝ ተገድጄ ተናግሬአለሁ። ስለሚሆነው ሳስብ ፍጹም መድረሻ ያሳጣል፣ ይጠፋኛል። ይህንንስ ቁጣ ማን ይመልሰው ይሆን? አሁን ከፈጣሪ ፊት ወዴት መሰወር ይቻላል? እንግዲህ መልእክቴ ይኸው ነው። ትሰሙት ዘንድ ግድ ነው። እንዳይሰማ ማድረግ ደግሞ ባይሳካም በራስ ላይ ትልቅ ጉዳት መጥራት ነው። ጨረስኩ። ሐሳባችሁም ልባችሁም ከመልእክቱ ላይ እንዲሆን እያሳሰብኩ እኔን ለመፈለግ አትድገሙ፣ አታገኙኝም። ቢሳካላችሁ እንኳ የምረዳችሁ የለኝምና እኔ አንድ ውዳቂ ድሃ ነኝ። አንድ ምስኪን ተላላኪ መልእክት አደረሰ። በቃ ስራው ይኸው ነው፣ እዚሁ ላይ ያበቃልና። አስጀምሮ ላስጨርሰኝ የአብርሃም የይስሐቅ ያዕቆብ አምላክ የነ የኤልያስ አምላክ የሐዋርያቶች አምላክ ልዑል እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ። ቅን ፈራጅ ጌታ ከፍ ከፍ ይበል፣ አሜን። ማስታወሻ፣ ማንኛውም ይህ ፍርድ ቃል ወይም ፍርድ አዘል መልእክት የደረሰው ሰው፣ ድርጅት፣ ተቋም፣ ባለስልጣን ለሌላው የማስተላለፍ የፈጣሪ ግዴታ አለበት። ይጠቀምበታል፣ ያተርፍበታል። ማንኛውም ግለሰብ፣ ተቋም፣ ድርጅት ወደ ፈለገው ቋንቋ መተርጎም ይችላል። ግን መቀነስ፣ መጨመር፣ መለወጥ ክልክል ነው። ማንኛውም ግለሰብ፣ ተቋም፣ ድርጅት፣ መንግስት፣ ባለስልጣን ይህን የፍርድ አዘል መልእክት ካሰናከለ፣ ካገደ የሚገጥመው ቅጣት ለመጸጸት እንኳ እድል የማይሰጠው ይሆናል። ተጻፈ። ቀን ህዳር 7 ቀን 1998 ዓመተ ምህረት ፊርማ የልዑልና የድንግል ባሪያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን። ቸሮ አምላክ የሰራዊት ጌታ እግዚአብሔር ስሙ ይባረክ። እንግዲህ መልእክት አንድን ሰምታችኋል። ያ የመጀመሪያው ፍርድ የተገለጸበትና በመላው ዓለም ላለው ገዥም አለቃ ምንዝርም ሁሉም ያዳም ዘር በፍርዱ የሚታይ መሆኑን የሚያረጋግጥ መሆኑን ሰምታችኋል። አሁን ቀጣዩን መልእክት ሁለትን ከሁለት ዓመት በኋላ የወጣውን ማለት ነው እናነባለንና በአንክሮ በማስተዋል በትዕግስት ባለመፍሰልቸት ሁሉንም መልእክቶች እንድትከታተሉ በዚህ ሰዓት ይህንን ላነብ በምጀምርበት ሰዓት ቅድሚያ እመክራችኋለሁ። መልእክቶቹን ስታነቡ የሥጋ መጻሕፍቶች ወይም ዝም ብለን ማናቸውንም መጽሐፎች እንደምናነበው ወይም ደግሞ ሙዚቃ ከፍተን እንደምንሰማው ወይም የተለያዩ ድምጾችን
ከተለያዩ አቅጣጫ በቴሌቪዥንም በምንም እንደምንሰማው ማለት ነው አይደለም። ይህን ስሰሙ በጽሞና በማስተዋል ሆናችሁ አድምጡት። እግዚአብሔር አምላካችሁ ይህንን መልእክት እንድትሰሙ ፈቃዱ የሆነው ለእናንተ አስቦ ነው እንድትድኑበት። ባለቀሽ ጊዜ ቶሎ ፈጥናችሁ ንስሐ እንድትገቡ ነው። ሌሎች ደግሞ የምትሰሙት ይህን መልእክት የምትንቁ፣ የምታፌዙ፣ በጥበባችሁ የምትመኩ፣ በሀብታችሁ፣ በእውቀታችሁ ወይም የሌላ እምነት ተከታይ ስለሆናችሁ በጥላቻ ስለምትናገሩት ነገር ሁሉ ፍርዱን ሰምታችሁ ፍርዳችሁን አውቃችሁ እንድትቀመጡና ማንኛውም ሰው ፍርድ ቤት ሄዶ ተከራክሮ ወይም ተከሶ ቢቀርብ ስለተከሰሰበት ጉዳይ አላውቅም እንዳይል የፍርዱ ሂደትና ክሱ ይነበብለታል። ክሱም ይነበብለታል፣ ፍርዱም ሂደቱ ይካሄዳል፣ ይፈረዳል። ያንን ነው እየሰማችሁ ያላችሁት። አፊዝ፣ አላግጥ፣ አሹፍ ምንም የሚያስቸግር ነገር አይደለም። በፍርድ ሚዛን ላይ ወጣሃል። የሰማኸው ጊዜ ያዳመጥከው ጊዜ ሚዛኑ ላይ ነው ያለው። ከዛ በኋላ በፊትህ የሚመጣውን ፍርድ ሲያካትትህ ልጸጸት ብትል ልመለስ ብትል በፍርድ አስፈጻሚዎች እጅ ከወደቅህ በኋላ ብትንፈራገጥ ብታመጣው ነገር የለም። ያው ፍርዱ ተፈጻሚ ይሆናል። አንድ ሰው ስቅላት ከተፈረደበት በኋላ በገመዱ ፊት ሆኖ ያሻውን ቢናገር ተናገር ይባላል። ያሻውን ይናገራል፣ ይሳደባል፣ ይተቻል፣ ይፎክራል፣ ይሸልላል። ግን ፍርዱ ይቀራል? አይቀርም። በቃ ተፈጻሚ ይሆናል። ይኸው ነው። ለምታፌዙ፣ በዲያብሎስ ታምናችሁ ለኖራችሁ ሁሉ ይህ ፍርድ ሰይፍ ነው የሚመጣው፣ አይቀርልህም፣ ከፍርዱ አታመልጥም። ለእግዚአብሔር ሕዝቦች ግን ስለ እግዚአብሔር ቅን ፍርድ የሚጽናኑበት የሚደሰቱበት እንጂ የሚከፉበት አይደለም። ስለዚህ የፍርዱን አፈጻጸም የፈጀውን ጊዜ ይፍጅ፣ በትዕግስት ጠብቆ ሁሉም ውጤቱን ያያል። አንተ ጠበቅከውም ክፉ ሰው ይሆንክ አልጠበቅከውም ተከትሎህ ይመጣል። እግዚአብሔር በፈቀደ ጊዜ ደግሞ ያካትታል። ስለዚህ ምክሬ ይሄ ነው። ስለዚህ መልእክቱን ለምታዳሙን ጥቅኖች፣ የውሃዎች፣ ትሁቶች፣ የተዋህዶ እምነት ልጆችም ሆናችሁ በሌላም እምነት ክልል ውስጥ ያላችሁ ሁኑ፣ በጽሞና አዳምጡት። ከሰማችሁት በኋላ ያሻችሁን በሉ። አሁን ወደ ምንባቡ ሄዳለሁ። መልእክት ሁለት በምድሪቱ ሁሉ ላለህ የሰው ዘር በሙሉ ተጻፈ ግንቦት 27 ቀን 2000 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ ሁለተኛ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቀይ መብራት የታየበት ሊባል ይችላል። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ። አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉብና እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረ ገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለሚያደርጉ በትእዛዙ ውስጥ ለማያደርጉ በትእዛዙ ውስጥ ለሚገጥማቸው ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራ የሚጀምረው ከትንሹ ነውና መልካም የመረዳት ንባብ ይሁንሎ።
ገጽ አንድ በምድራችን ሁሉ ፊት ተበትኖ ለሚኖር መላ አዳም ዘር በሙሉ። ሁለተኛውና የመጨረሻው መልእክት ነው። ሌላ የሚመጣ የለም። እዚህ ላይ ላብራራው። ሌላ የሚመጣ መልእክት የለም ሲባል ፍርዱን በተመለከተ ነው። ከመግቢያው ላይ ቀይ መብራት ብሎ እንዳሳወቃችሁ ሁሉ ቢጫው አንደኛው መልእክት ነው። ይሄኛው ደግሞ ቀይ በራ ሲል ይግባይን ተብሎ በፍርዱም አቤቱታ ተቀርቦበት ብዙ ቅዱሳን አባቶች፣ ቅዱሳን መላእክት ሁሉም ፍርዱ ከባድ ነውና ወደ ልዑል አቤት ብለው ይግባይ ብለው በሰውኛ ይግባይ ብለው በእግዚአብሔር ፊት ግን ምሕረትን ለምነው ሰው ስላልተጸጸተና ስላልተመለሰ ወደ ፍርድ ወደ ይፈጸም ዘንድ ይግባኙም ይጸና ዘንድ ፍርዱ ይጸና ዘንድ ስለተወሰነ ይህ ሁለተኛው መልእክት ያንን ነው የሚያረጋግጥልን። ስለዚህ ምስጢሩ ይሄው ነው። ሁለተኛውና የመጨረሻው መልእክት ነው። ሌላ የሚመጣ የለም ይላል። የተወሰነውን ወደ ተግባር ከሚለውጥ በስተቀር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትእዛዛትህን ፈልጌያለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግ በወደድኋቸው በትእዛዛትህ ደስ ይለኛል። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ሥርዓትህንም አሰላስላለሁ። መዝሙር ዳዊት 118 119 ከቁጥር 44 እስከ 48 እንዳለው ዳዊት ለሁሉም የሰው ዘር የፈጣሪን የመጨረሻ የፍርድ ውሳኔና ሂደት እንድታደምጡ እነሆ ታዘዙህ፣ ትእዛዜንም ያላንዳች ፍርሃት እነሆ የሰው ዘር በሙሉ አድምጥ፣ ጆሮህንና ዓይንህን ክፈት ብዬ እናገራለሁ። በአእምሯችን የሚታወቀውንም የማይታሰበውንም የማይደረስበትን የረቀቀውንም የተገለጸውንም የገዘፈውን ያነሰውንም ሁሉ ሁሉንም የፈጠረ አምላካችን ስሙ ይባረክ። ያለ የሚኖር የዘመንም የጊዜም የሁሉም ነገር ፈጣሪ አምላክ ለስሙ ክብር ይሁን። የብርሃን ፈጣሪና ጌታ እግዚአብሔር ማንም በማይቀርበው ብርሃን ውስጥ ዙፋኑን የዘረጋ አምላካችን የተመሰገነ ይሁን። ሰውን ለክብሩ ሊመሰገንበት በራሱ አምሳል አክብሮ የፈጠረ አብ ወልድ መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ሊመሰገን ይገባዋል። ልንከብር ልንድን የዘላለምን ሕይወት ልንወርስ የወደደን ቸሩ ፈጣሪ ይመስገን። ማንም የማይመክረው ማንም የማያዘው ፈቃዱ የወደደችውን ሁሉ የሚያደርግ አምላክ ይክበር ይመስገን። በባህሪው እውነትን፣ ፍቅርን፣ ቸርነትን፣ ፍጹምነትን የለበሰ ፍጹም የሆነ ጌታ ለክብሩ ስለፈጠረን ልናመሰግነው ይገባል። የዘላለምን ሕይወት ልንወርስ ከመንግስቱ ሙላት በደስታ ልንቦርቅ ፍጹም የወደደን ማንም በማያልፈው መከራ ስጋውን በጣጥሶ ደሙን ዘርቶ በታላቅ ሰቆቃ ሞትን ጨልጦ በሦስት ቀን የሞትን ጀግንነት በትኖ ድልን ነስቶ እስከ ምን ርቀት እንደሚወደን አሳይቶን በክብርና በዙፋኑ ላይ ያለ ጌታ የተመሰገነ ይሁን። መዝሙር ዳዊት 103:4ን ተመልከቱ። ከእናታችን ከድንግል ማርያም ስጋዋን ቆርሶ ደሟን ወርሶ ፍጹም ሰው ሆኖ የእኛ ህመም ህመሙ ቁስላችን ቁስሉ መሰበር መጎስቆል መድቀቅን ሁሉ ገንዘቡ አድርጎ ልናልፍበት ልንከፍለው የሚገባንን የኃጢአት ዋጋ ሁሉ ራሱን ሰውቶ ፍጹም ዋጋ ከፍሎ ላዳነን ለክብሩ ላበቃን የገሃነም ደጆች ሊያጠፏት ያልቻሏትን የተዋህዶ ኦርቶዶክስን እምነት በዚህ ሁሉ የጥፋት ማዕበል ውስጥ አጽንቶ ላቆመልን አምላካችን ክብር፣ ምስጋና፣ ውዳሴ ከፍጹም ነፍሳችን ከፍጹም ሐሳባችንና ከፍጹም ልባችን ለሱ ይፍሰስ። ስሙ ይባረክ፣ አሜን።
የዛሬው መልእክቴ መጨረሻና ማሳረጊያ ነው። በፍርዱ አንጻር ደግሜ ላለው የመጨረሻው መልእክት ነው። የመልእክቱ ጭብጥ በሁለት ይከፈላል። አንደኛው መልእክት በመላው ዓለም ያሉ አገራትንና ሕዝባቸውን የሚመለከት ሲሆን፣ ሁለተኛው የአገሬን የኢትዮጵያን ሁኔታ ይመለከታል። ከትዕቢትና ከንቀት ርቃችሁ ልብ ብላችሁ አድምጡ። ይህ የፍርድ ቃልና ውሳኔ ሊፈጸምባችሁ የተዘጋጀና በየደጃችሁ መቆሙን እንድታውቁት የታዘዘ ቃል ነው። ከኢትዮጵያ ውጭ ላሉ የዓለም ሕዝብ በሙሉ እንዲደርስ በእንግሊዘኛ ይኸው መልእክትና የፍርድ ቃል ቀርቧል። ሰው ሆይ አድምጥ። እዚህ ላይ አንድ ማሳስባችሁ ጉዳይ አለ። በመሃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ከ81ዱ የሚጠቀሱ ታነቧቸው ዘንድ የሚገቡ ቃሎች ተጠቅሰዋል። ቁጥራቸውና ምዕራፋቸው ተጠቅሷል። ያንን ማንበብ የእናንተ ግዴታ ይሆናል። እዚህ ገጽ አንድ ላይ የተጠቀሱን አነባለሁ። በያሉበት ስደርስ አነባለሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ መጽሐፈ ሳሙኤል ቀዳማዊ 1 ምዕራፍ 2 ከ1 እስከ 10 ተመልከቱ። መዝሙር ዳዊት ከ18 እና 19 መዝሙር ዳዊት 32 33 ከቁጥር 16 እስከ 22 ተመልከቱ። ሰው ሆይ አድምጥ። ፈጣሪውን ለናቀ ትእዛዙንና ፈቃዱን ላቃለለና በፍጹም የዲያብሎስ ተገዢ ለሆነ ሕዝብ የግድ ፍርድን ሊያገኝ ይገባል። ቢወገዝ፣ ቢወቀስ፣ ቢገሰጽ፣ ቢገረፍ በፍጹም የማይሰማ ከአንዱ ጥፋት ወደ ሌላው የሚሸጋገር የፈጠረውን አምላክ ትዕግስት የሚፈታተን አልፎም የሚሳደብ በያዘው እውቀት የሚታበይና ራሱን ከፈጠረው ጌታ በላይ ያደረገ የዘመኑ ሰው የግድ የፈለገውን እሬቱን ሊጋተው ይገባል። መዝሙር ዳዊት 10ን አንብቡ። ከሌሎች ፍጥረቶች ሁሉ ትለያለህና በፈጣሪ አምሳል የተፈጠርክ ሰው ነህና እንደ ስብህና አስብና አድምጥ። ጆሮህን ክፈት፣ ዓይንህንም ይገለጥ። በገደል ጫፍ ላይ ቆመሃል፣ ልትተፋ ልትጣል ነው። የዘላለምን ጨለማ የዚችንም ዓለም እንግድነት በውርደት ልትጨልጥ ነው። አስተውል፣ አስብ፣ ፈጥነህ አድምጥ። ይህ መልእክት የኖብል ፕራይዝ እያልክ የምትሸላለምበት ድርሰት ልብ ወለድ እንዳይመስልህ። ይህ መልእክት የፍርድ ቃል ነው። ሰማይና ምድርን የፈጠረና የዘረጋ አንተንም ፈቅዶ የፈጠረ አምላክ ውሳኔ ነው። ካፉ ወጣ ቃሉ የታሰበውን ሳይፈጽም አይመለስም። ቃሉ ከሚተጓጎል ምድርና ሰማይ ቢያልፍ ይቀላልና፣ በምድርም ከንቱ ከመጪውም ዓለም ውዳቂ ለምትሆን ለአንተ መጥቶብሃልና ምጥ ጀምሮሃል። ረሃብ፣ በሽታ፣ ጦርነት፣ ጎርፍ፣ አውሎ ነፋስ፣ ማዕበል፣ እሳተ ጎመራ፣ ሁሉም የፈጠራቸውን የአምላካቸውን ትእዛዝ ለመፈጸም በተጠንቀቅ ቆመዋል። መንግስት ነኝ፣ ድርጅት ነኝ፣ መሪ ነኝ፣ ካቶሊክ ነኝ፣ እስላም ነኝ፣ ፕሮቴስታንት ነኝ፣ ዓለም አቀፍ ድርጅት ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ጄኔራል ነኝ፣ ሊቅ ነኝ፣ ባለታንክ፣ ባለጀት፣ ባለኒኩለር፣ ብዙ ሀብት አለኝ ለምትል በንቀት በትዕቢት ባውቃለሁ ባይነት ለተሞላ ውሸትን እንደ ጥበብ ለለበስክ ጨካኝ ነፍሰ ገዳይ ለሆን ሁሉ ትቢያ ነህ፣ አትጠራጠር። ወደ ትቢያነት ትመለሳለህ። መና ነህ፣ እንደ ጢስ ትበናለህ። የፈጣሪን ቁጣ የቀሰቀሰው አመጽህ የሚበላህን እሳት ወልዷል፣ ይበላሃል፣ አታመልጥም። የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው? እጁ ተዘርግታለች፣ የሚመልሳትስ ማን ነው? ኢሳይያስ 14 ቁጥር 27 ማንኛውም ይህ መልእክት የደረሰው ሰው ለሌላው ወገኑ ሳያጎል ሳይጨምር ሊያደርስ ይገባዋል።
ለሁሉም እንዲደርሰው አቅሜ የፈቀደውን ሁሉ አድርግ። ለፈጣሪ መታዘዝ ማለት ሌላ ወንድምና እህት የሚድኑበትን ከሞት አደጋ የሚያመልጡበትን ሁሉ ማድረግ ነው። በቅንነት በየዋህነት የፈጣሪን ትእዛዝ በማክበር ለሚለፉ ዋጋው ይከፈለዋል። ይህ መልእክት ለሁሉም የሰው ዘር ሊደርሰው ይገባዋል። ቢቀበልም ባይቀበልም ቢሰማም ባይሰማም አንተ ፈጣሪ የጣለብን አደራ ተወጣ። ንገረው፣ አልሰማ ካለ እጅን አጨብጭበ የእግርህን ትቢያ አራግፈ አንተ እንዳራገፍከ ሁሉ የሰራዊት ጌታ እግዚአብሔርም እንደዚያው እንደ ትቢያው ይበትነዋል። ስለዚህ አንተ መልእክቱን አድርስ። ቢፈልግ ይጣለው፣ ይቅደደው፣ ይተችም፣ ይመጻደቅም፣ እንደለመደው የክርክር የፍልስፍና አጀንዳም ይክፈትበት። ያሻውንም ይበል። የሚከፍለውን ዋጋ በእግዚአብሔር እጅ ነው። በመሆኑም ሳይውል ሳያድር ዋጋውን ይቀበላል። አላግጦ ንቆ አሹፎ የሚኖርበት ዘመን አልቋልና። ማንኛውም ሰው ይህንን መልእክት ካነበበ በኋላ ቀድሞ ራሱን ቢያይ መልካም ነው። ብዙዎች እንደ ሕይወታቸው ልምድና ዕውቀት እንደ ተግባራቸው ሊያዩና ሊተረጉሙ ይችላሉ። ይህ በዚህ ገሃድ ዓለም በሚፈጠር የሥጋ ጭቅጭቅ የሚፈቀድና የተለመደ ነውና። ስለዚህ የተወደዳችሁ ወንድሞቼ ሆይ ደክማችሁ ወይም ድካማችሁ በጌታ እግዚአብሔር ከንቱ እንዳይሆን አውቃችኋል። የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 15 እስከ 58 ይህ የምታነበው ቃል ከፈጣሪ ጋር የቀረበ ግንኙነት ባላቸው ለተልእኮ በታመኑ አገልጋዮቹና ባሮቹ የተጻፈ የሚወቅስ ባትሰማ ባትመለስ ዋጋህን የሚሰጥ የፍርድ ቃል ነው። በስጋ ምኞት በግል ስሜት የመጣ እንዳይመስልህ። እዚህ ውስጥ የምትሰማውና የምትረዳው መልእክት አንዱም ነጥብ ሳይወድቅና ሳይለወጥ ይፈጸማል። ቆሞ ተርፎ ለማየት ያድልህ እንጂ በእርግጥ መታወቅ የሚገባው እውነቱን አውቀህ ላልተመለስክ ልክ እንደ ኖህ ዘመን ሰዎች ጥፋቱ አንገትህ ደርሶ ተጸጽተው ወደማትመለስበት ጫፍ ሲያደርስ በዚያ ሰዓት ብቻ ታውቀዋለህ ይህ ቃል እውነት መሆኑንም። ወደ ሞት እየተላለፍክ ለነፍስህ ለራስህ ለውስጥህ ነግረህ ታከትማለህ። ስለዚህ ስማ፣ የአዳም ዘር አድምጥ፣ ፍርድህ ወጥቷል፣ ማምለጫ የለ። በ1998 ዓመተ ምህረት በህዳር 7 ቀን እንደ ኢትዮጵያ አቆጣጠር በ21 ገጽ የተላከ የመጀመሪያ መልእክት የላኩ ሲሆን ታላላቅ አገርና የዛ መሪነን ለሚሉ የስጋው መሪዎች መንፈሳዊ መሪነን ለሚሉም በአደራ ፖስታ እንዲደርሳቸው ልኬላችኋለሁ። በአዲስ አበባ ለሚገኙ 17 አገሮችና ዓለም አቀፍ ድርጅቶች እዚህ ባኖራቸው ኤምባሲዎቻቸው በኩል በአደራ ፖስታ በአድራሻቸው ልኬያለሁ። በአገሬ ለብዙዎች በግል እንዲደርሳቸው አድርጌያለሁ። መላው ህዝብም በየቋንቋው ተርጉማችሁ እንድትገልጹ አሳስቤያለሁ። ኃላፊነቱንም እንደምትወስዱ ገልጫለሁ። ይሁንና ልቃችሁ ይህንን ሳታደርጉ ቀርታችኋል። የሚገርመው አንድም የመንግስት ድርጅት መንፈሳዊ ተቋም ተብዬ ለወገኖቹ ለሚመራው ህዝብ የገለጸው የለም። ይሁንና ዛሬ በዓለማችን ከሁለት ዓመት ወዲህ እየተከሰተ ያለውን የምጥ ጅማሩ ስትመለከቱ ቆይታችኋል። ይህም አይቆጠቁጣችሁም። ስለዚህ የዛሬው የሞት መርዶ መጥቶልሃል። የአባታችሁ የዲያብሎስ ሥራ የዘፈን፣ የዳንስ፣ የፊልም፣ የስፖርት፣ የፍጅት፣ የአደጋ ዜና ብታገኙ በሰከንድ በረጨኋችሁት ነበር። ይሁንና ለእኔ አይገደኝም። ሊያውቅ የሚገባው በተለያየ መንገድ ደርሶ ታውቆታል። ያላወቀውም አሁን እያወቀው ነው። በዚያ የመጀመሪያ መልእክት የሚገጥማችሁን በግልጽ ተነግሯል። ስራችሁም ተገልጿል። የእሳት ባህር ይጠርጋችኋል። የሚያለምን የሙቀት መጠን መጨመር እየተመለከት ነው ነው በሳይንስ ትመልሰዋለህ። ጠብቀው። ለሚያስተውል ራሱንና ወገኑን የት እንዳሉ የሚያይበት መነጽር ነው። አሁን ያ ወቅት ሳትጠቀምበት አልፏል። ሁለተኛ ዓመቱን አጠናቋል። መጪው ምንድን ነው የሚለውን መመልከት ተገቢም አስፈላጊም ነው።
በመጀመሪያውም ሆነ በዚህ በሁለተኛው መልእክት የተገለጸ ሁሉ ይፈጸማል። አንዳችም የሚቀር ነገር የለም። ዓለም የተለያየ መጠን ባለው ችግር ውስጥ ወድቃለች። ሙቀት ጨምሯል፣ ራብ ነግሷል፣ ግጭት በዝቷል፣ የአየር ንብረት ተለውጧል፣ ምድር ባህሪዋን ለውጣለች። ይህ ሁሉ ልክ ነው። ይኸው ጥፋት በብዙ መቶ እጥፍ በከፍተኛ መጠን ይጨምራል። የዲያብሎስ ልጆች በሳት ባህር ለመጠረጋችሁ መጠራጠር የለባችሁ። የቻይናን ምድር ያንቀጠቀጠና ያፈረሰ በርማን የጠረገ የቁጣ ምልክት ምን ይመስላችኋል? እናንተ ጋር ይመጣ የሚያግደው አለ? በሺህ እጥፍ ይመጣላል። እና እናንተ ሞት ሲውጣችሁ ብቻ የሚገባችሁ ናችሁ። ስለዚህ ጠብቁት። አንዲት እርጉዝ ሴት ልትወልድ ወሯ ሲገባ ይጎረብጣታል፣ ይወጋጋታል፣ ጭንቅ ጭንቅ ይላታል። ይህም የምጥ መምጫው ምልክት ነው። ዛሬም በዓለማችን የሚታየው ይኸው የጥፋት መምጣት ምልክቶች ናቸው። ታላቁ ምጥ ገና ይጀምራል። የትስ ታመልጣላችሁ? ከጌታ ወዴት ትሸሽጋላችሁ? እውቀታችሁ፣ ሀብታችሁ፣ ግንባችሁ፣ መኪናችሁ፣ አውሮፕላናችሁ፣ የቆፈራችሁት መደበቂያችሁ፣ ወታደራችሁ፣ ጥበባችሁ ለመሆኑ የቱ ነው ከፈጣሪ ቁጣ በትር ሸሽጎ የሚያኖራችሁ? ረሃብና ኢኮኖሚ ችግር ለድሃው ብቻ እንደመጣ ትናገራላችሁ። ባለጠጎች ናችሁና በወርቃችሁ በብራችሁ እናድን እንድናለን ባዮች ናችሁ። ጠብቁ፣ ውጤቱን ታያላችሁ። ከተደበቅህበት ፈትሾ ገብቶ የሚበላ እሳት ይመጣልሃል። ኢሳይያስ ምዕራፍ 13ን ተመልከት። በእግዚአብሔር ቤት መሸሸግ የሚቻለው ለመሸሸግም ለምኖ ከፈጣሪ ለማስታረቅም ለመታረቅም ለሁሉም የሚበቃ መንፈሳዊነትና መንፈሳዊ አባቶች ሲኖሩ ነው። ከዓለማዊው አመጽ ይበልጥ አመጽ የሚፈጸመው በእምነት መሪዎች ነው። ሶዶማውያን ናቸው። አመጸኞችና በጥበባቸው የሚመኩ ለጨለማ ሥራ ድጋፍ የሚሰጡ የሚያበረታቱ ናቸው። በጥቅሉ ለዲያብሎስ ሥራ የተጉ ናቸው። ከተጣመመና የእግዚአብሔር መንፈስ ቅዱስን ትምህርትና ፈቃድ ከናቀና ከደፈረሰ ከደለዘና ከለወጠ የድፍረት ትምህርታቸው በላይ አመጻቸው የበረታ ነው። ነፍሰ ገዳዮችን የሚባርኩ በእምነት ሽፋን የፖለቲካ ሥራን የሚሰሩ ወደ ተለያየ ስፍራም ሲሄዱ በቀሚሳቸው የረቀቀ የዲያብሎስን ተልእኮ ለማስፈጸም የሚተጉ ናቸው። እናንተ የእግዚአብሔር ትእዛዝ ወዴት ስትተዋወቁ? እናንተና የእግዚአብሔር ትእዛዝ ወዴት ስትተዋወቁ? ሕንጻ ቢያምር እውነትን አያሳይ፣ በረቀቀ ጥበብ ቢሰበክ አያንስ። ውስጣችሁ በአመጽ የተገነባና ለዲያብሎስ ፈቃድና ለጨለማ አሰራር የተገዛ በመሆኑ እንዴት መልካም ይወጣችኋል? የካቶሊክ መሪና የእስልምና መሪዎች እርስ በርስ በመጽሐፋቸው ሲመራረቁ የታየ ሲሆን የደም አፍሳሾችን መጽሐፍ እንደ መልካም ከቆጠረና ከዘከረ በምን መልኩ ነው መንፈሳዊ መሪ የሚሆነው? በሚመሯቸው የእምነት ተቋሞች ሶዶማውያን ሞልተውበትና የፖለቲካ ሰራተኛ በሆኑበት የእግዚአብሔር ፈቃድና ትእዛዝ በፈረሰበት እንዴት ነው ያላመነ የሚያምንበት? በምንስ መልኩ ነው የመንፈስ ስብራቱ የሚጠገንበት? በመጀመሪያው መልእክት እንደተገለጸው ብዙ የእምነት መጻሕፍትና የመስኩ ጠበብቶች አሏችሁ። ብዙ ጽፋችኋል። እንደ ሥጋ ዕውቀት እስከ ዶክተር ማዕረግ የሚደርስ የቴዎሎጂ ትምህርት ማስረጃ ትሰጣላችሁ። ብፁዕነታቸው ትባላላችሁ። ጳጳስ የተከበሩ ትባላላችሁ። የከበሬታ ወንበር በሄዳችሁበት ሁሉ ለእናንተ ነው። ልብሳችሁ ያማረ ነው። ዝማሪያችሁ በብዙ መንፈሳዊና የሰው ጩኸት የተሞላ ነው። ፕሮቴስታንቱ፣ አንጀሊካኑም፣ እስላሙም፣ ቡድሂስቱም፣ ሌላውም ሁሉ እንደናንተው ነው። የኤሌክትሮኒክስ ሚዲያው የናንተ ነው። መሰብሰቢያ ሁሉ የናንተ ነው። እጅግ የበዛ ሀብትም ባለቤት ናችሁ። የዘመኑ ሊቃውንት የፖለቲካ መሪዎች ለጥፋታቸው ሲሰማሩ መርቃችሁ አበረታታችሁ የምትልኩ እናንተ ናችሁ። የእውቀታቸውም የጥበባቸው አምላኪ ናችሁ። ልባችሁ ከነዚህ ከዲያብሎስ ልጆች ጋር ነው። ጀርባችሁን ለእግዚአብሔር ሰጥታችኋል። ለጸሎት በሚል ትሰበሰባላችሁ። ሰሚ የላችሁም። ፈጣሪ እናንተን
ከማዳመጥ ጆሮን ከደፈነ ቆየ። እንደ ፋንድያ ጭስ የሚሸተውን ጩኸታችሁን እንኳን ሊያዳምጥ ሊታገሳችሁና ሊሸከማችሁ ታቅቶታል። የዳዊት መዝሙር 35 36 ከቁጥር 1 እስከ 4 አንብቡ። በዓለማችን ላይ መልከ ብዙ እምነቶች ምድርን ሸፍነዋል። የጥፋት መንገድ ሰፊ፣ የመዳን መንገድ ጠባብ መሆኑን ሁሉም የሚያውቀው ነው። ሰፊው መንገድ የዲያብሎስ መንገድ ነው። ስሙን ብቻ በለበሱ በውስጣቸው እውነት በሌላቸው የዲያብሎስ ልጆች የተሞላ ነው። ስማቸው ብዙ ነው። ካቶሊክ፣ ፕሮቴስታንት፣ እስላም፣ ቡዲዝም፣ ሽንቶይዝም፣ ታዎይዝም ቁጥራቸው የበዛ ናቸው። አንዳንዶች የክርስትና ካባ የለበሱ ውስጠ ባዶ ናቸው። አንዳንዶች ፍጹም ጣዖት የሚያመልኩ ናቸው። ሌሎችም የፍልስፍና መሰል እምነቶች ናቸው። ከዓለም የስድስት ቢሊዮን ሕዝብ ቁጥር 90% የሚሸፍኑ ናቸው። በድምጽ ብልጫ የፈጣሪን እጅ ሊጠመዝዙ እንደሚችሉ የሚያምኑና የሚገምቱ የሰይጣን ልጆች ናቸው። ይህ የሚያስታውሰው በአንዱ የእግዚአብሔር ሰው የሆነው ኤልያስና የእስራኤል ሕዝብ ይመሩ ከነበሩ ኤልዛቤልና አካብ ከነ 400 የበዓል ቀሳውስት ጋር የተደረገን ፍልሚያ ነው። በዚያ ፍልሚያ በብዙ ሺህ የሚቆጠሩት የኤልዛቤል ልጆች፣ የአካብ ሕዝቦች፣ የቡኤል ዘቡኤል ካህናት በአንዱ ኤልያስ ላይ ዘምተው በዚሁ በአንዱ የእግዚአብሔር የታመነ ባሪያ ተመተዋል። በዚህ ንጽጽር ስናይ በዓለም ሁሉ ፊት ከአምስት ቢሊዮን በላይ የሚሆነው ሕዝብ የተለያየ ስም አንጠልጥሎ ሁሉም በቀደመው ዲያብሎስ እባብ እየተመራ 99% የዓለም ሕዝብ ከፈጣሪው ርቆ ከዚሁ የዲያብሎስ አዝማቾች ጋር ቆመዋል። በተጻራሪው በቁጥርም በሀብትም በሁለመኗ እጅግ ያነሰችው ሁሌም በእነዚህ ዘማቾች የተቀጠቀጠችው የተዋህዶ ኦርቶዶክስ ቆማለች። ኤልያስ ብቻውን ከፈጣሪው ጋር ቆመ። የኢትዮጵያ ተዋህዶ ኦርቶዶክስ በዓለም ካሉ ጥቂት ወንድሞቿ ጋር ከፈጣሪዋ ጋር ከፈቃዱና ከትእዛዙ ጋር ቆማለች። ማን ያሸንፋል? ኋላ እናየዋለን። የተዋህዶ ኦርቶዶክስ እምነት በአሁኑ ሰዓት በታላቅ ፈተና የወደቀች፣ ከውስጥም ከውጭም በጠላት የተወረረች፣ በታላቅ ፈተና ላይ ያለች፣ ነገር ግን የማትጠፋ የገሃነም ልጆች ሁሉ የከበቧት ሆናለች። የመላው ዓለም የዲያብሎስ ፍት አውራሪና ሰራዊቱ በዚች የተዋህዶ እምነት ላይና የጸና መሰረቷን ባጸናችባት በአገሬ በኢትዮጵያ ላይ ለዘመናት የቆየና የሸበተ ሁለገብ ጦርነት አካሄዶባታል፣ እያካሄዱም ይገኛሉ። ዛሬም በአመራሯና በውስጧ የተቀመጡት ከጠላት የወገኑ የጠላትን ፈቃድ በማስፈጸም ላይ የሚገኙ ሲሆን ከማዕከል እስከ መንደር ድረስ በዘለቀ እጅና እግራቸው የቤተ ክርስቲያኗን መሰረትና ጽናት ለመዳት እየተጉ ይገኛሉ። የፖለቲካው መሳሪያ በመሆናቸው ከመንግስት ኃይሎች ጋር በመተባበር እያፈረሱ ለመሆናቸው ሁሉ የሚያውቀው እውነት ነው። ሕዝቡም ፍጹም ስቶ የዘመናችንን የጥፋት ሰዎች ባህልና እምነት ወርሶ የዲያብሎስ ሰራተኛ ሆኗል። አመንዛሪ ነው፣ ሌባ፣ ቀጣፊን፣ ነፍሰ ገዳይ፣ ሐሰት ተናጋሪ፣ መስካሪ ነው። አምላካቸው ያሆነው የቀደመው እባብ ዲያብሎስ ለጥፋት ዓላማው ከአያት ከቅድመ አያቶቻችሁ ጀምሮ እስካሁን እየዘለቀ ባለው ጊዜ የተለያዩ የጥፋትና የጨለማ ሕጎችን አስጨብጧቸዋል። ሰማይና ምድርን የፈጠረውን አምላክ ፈቃድና ሕግ ንቃችሁ በዲያብሎስ ሕግና ፈቃድ የምትመሩ ሆናችኋል። ማመንዘር መብት ነው፣ መዋሸት ጥበብ ነው፣ የዳን ፍርድ ማጣመም ትክክል ነው። ለባለ ሀብቶችና ለባለ ስልጣኖች ቆሞ ድሃን ማሳደድና በበደል መግደል አግባብ ነው ብላችኋል። ዘረኝነትን፣ ሰዎችን በዘራቸው የበላይና የበታች ማድረግ፣ ሶዶማዊነት፣ የወሲብ ኢንዱስትሪ፣ የድሃን ጉልበትና ልፋቱን መንጠቅ፣ የጥፋት መሳሪያ አዘጋጅቶ የህዝብ ማፋጀት፣ እኒህ ሁሉ በሙሉ ትክክለኛ ስራ ናቸው ብላችኋልና ባቢሎን አሜሪካ ግልገል ባቢሎናውያን ወይም አውሮፓ የሚያወጡት ሕግ ያባታቸው የዲያብሎስን በመሆኑ በዚህ በመመራት በጅምላም ሆነ በነጠላ የማይፈጽሙት ፍጅት የለም።
ትንቢተ ኤርምያስ ምዕራፍ 23 ከቁጥር 9 እስከ 40 አንብብ። ዛሬ ገንዘብ አብላክ ነው። በገንዘብ የማይገዛ ነገር የለም። የሁሉም ሰው ጣዖት ገንዘብ ነው። ዓለም በሙሉ ህልውናውን ለገንዘብ ሸጧል። ገንዘብ ደግሞ ዋነኛው የዲያብሎስ መሳሪያ ነው። ለዲያብሎስና ለእናንተ ለጭፍሮቹ ብቻ የሚጠቅም የዲሞክራሲ መብት ትላላችሁ። አዘጋጅታችሁ ሁሉንም ህዝብ በዚህ ትነዳላችሁ። ለዚህ ዲሞክራሲ ለሚለው ብሂልና ህጋችሁ አልገዛም፣ በፈጠረኛ አምላክ ህግ ነው የምገዛ ያለውን ሰውም ሆነ ተቋም ታሳድዳላችሁ፣ ትገላላችሁ፣ ታስራላችሁ። ይህም ዘወትር የምትፈጽሙት ተግባራችሁ ነው። በዓለም ላይ እንድንኖር የፈጠረን አምላክ የሰጠንን የፈቃዱን ህግና ስርዓት በተዋህዶ ኦርቶዶክስ እምነት ጸንተው አባቶቻችን አልፈውበታል። ለእግዚአብሔር እውነት ተሰውተውበታል። የሚፈለገውንም ዋጋ ከፍሎ አልፈዋል። የተዋህዶ ኦርቶዶክስ እምነት በአገሬ ቆማ አልጠፋ ብላችሁ እነሷንም እንደ ድርጅት ለማጥፋት የተሰካላችሁ ሆኗል። እንደ ግል እምነት ግን በየሰው ልብ ውስጥ እግዚአብሔር ስለተከላት አልጠፋ ብላለች። ቫቲካን፣ ፕሮቴስታንት፣ ሙስሊም፣ ቡዲዝም፣ ሂንዱይዝም፣ ኮንፌሽየስ፣ ማናቸውም የእምነት ድርጅት ቅርጽ የያዘ በሙሉ ህልሙም ጥረቱም በዘመቻውም ይህችን የእግዚአብሔር ቤት የእውነት ደጅ ፈጽሞ ለማጥፋት ነው። ሁሉም የዓለም ገዢዎች፣ የእምነት መሪዎች በመሪያቸው በጨለማው ገዢ እየተመሩ ተዋህዶን ለማጥፋት ይደክማሉ። የሾሟቸው፣ ያሳደጓቸው፣ የኮተኮቷቸው ጳጳሳት ስራቸው ይኸው ነው። ለዚህም ዛሬ በኢትዮጵያ ምድር ቁጥሩ የበዛ እስላም፣ ፕሮቴስታንት፣ ካቶሊክ፣ ሌላም የሞላው ይህ ሁሉ የእምነት ተቋምና ድርጅት ከጠዋት እስከ ማታ ዘምቶና አጥፍቶ የሚገባው የተዋህዶ ኦርቶዶክስ እምነትን ነው። ዘመቻቸው መጨረሻው ጣሪያ ላይ በመድረሱ በእጮች የተተከሉት ጳጳሳት፣ ዲያቆናት፣ አገልጋይ ተብዬዎች በተለያየ ዲያብሎስ የዘመቻ ስልት ተመርቀውና ተክነው ለሆዳቸው ያደሩ ሆነው የተለያየ የጠላት ዶክትሪን አንጠልጥለው እንደ ቅባት ጸጋ ተሐድሶ የሚል የዲያብሎስ የረቀቀ ማጥፊያ አዝለው የማፍረስ ሥራ መስራት ከጀመሩ ረጅም ዘመን ተቆጠረ። ከዚህ የዘለሉትም በሆዳቸው እንዲያስቡ ተደረገ። ለፖለቲካው መሳሪያ ሆኑ፣ ለፈጣሪ መገዛት ተዉ፣ ምዕመኑን ለአውሬ በተኑ። ሆዳቸውን ለመሙላት ከቅርስ ጀምሮ ማናቸውንም ነገር ገንዘብ ያወጣል ብለው ያመኑበትን ሁሉ ሸጡ፣ ለወጡ። አልጠፋ ያላቸው ከሰው ልብ ብቻ ነው። ሁሉ የሚቀናበረው ታዲያ ዓለምን እየነዳ ባለው የቀደመው እባብ ነው። ዙፋኑን በአሜሪካ፣ በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ ተክሎ ለተቀረው የዓለም ክፍል እንደየአቅማቸው የሚመጥን ማዘዣ ጣቢያ አደራጅቶ ዓለምን ወደ ጥፋት እየነዳ ይገኛል። መቀመጫውና ማዘዣው በዓለም የታወቁ ከተሞች ናቸው። ሁሉንም ሰው እንደገነት የሚያያቸው ናቸው። እነ ኒውዮርክ፣ እነ ዋሽንግተን፣ እነ ለንደን፣ እነ ፓሪስ፣ እነ ብራስልስ፣ እነ ማድሪድ፣ እነ ሊዝበን፣ እነ ፔኪንግ፣ እነ ሞስኮ፣ እነ ቶኪዮ ወዘተ አይደሉም እንዴ? በእነዚህ ከተሞች አይደለም እንዴ እንደ ሰናወር ግንብ የረዘሙትን ሕንጻዎች የምናየው? በእነዚህ ከተሞች ገዝፈው ከሚታዩት ያማሩ ሕንጻዎች የነ ቫቲካን፣ የነ ፕሮቴስታንት፣ የነ አንጀሊካን፣ የነ ሙስሊም፣ የነ ቡድሃ አይደሉም እንዴ? የእምነት ዩኒቨርሲቲዎች ከሚሊዮን መጽሐፍቶቻቸው ጋር ያሉት የት ነው? ከዚህ ከተሞች ውስጥ አይደለም እንዴ? መቼ ራሳቸውን ደበቁ? በግልጽ የዲያብሎስን ስራ የሚሰሩ እኮ ናቸው። ዓለምንስ እንመራለን እንዳኛለን፣ እንወቅሳለን፣ እንቀጣለን፣ እናፈርሳለን፣ ገነባለን የሚሉትስ መሪዎች፣ ጦረኞች ከነ ኒኩለራቸው ከነ ጀታቸው ከነ ሚሳሌዎቻቸው እዚሁ አይደሉም እንዴ? በእነዚህ ከተሞች አይደለም እንዴ የምንዝርናው፣ የፊልሙ፣ የዘፈኑ አስረስምቹ ኢንዱስትሪ የሞላው? አባታቸው ዲያብሎስ ቢሳካለት ገና ሰማይ ላይ ዙፋኑ ሊዘረጋ አይደለም የሚለፋው? ቋሚ ሳተላይት ስቴሽን ተብዮ ለዚሁ ህልም አይደል እንዴ የሚደከምበት? ዓለምን የምታምሱበት የጥፋት መሳሪያዎቻችሁ ዓለም ከተፈጠረች ጀምሮ የሰው ልጅ ያልገነባው አይደለም እንዴ? ኒውክሌር፣ ኒውትረን፣ ኬሚካል፣ ባዮሎጂካል ሚሳይሎች፣ እጅግ የረቀቁ ጀቶች፣ ፈንጂዎች፣ ታንኮች፣
መድፎች፣ በኋላ ደግሞ ኒውክሌር የታጠቁ ሳተላይቶች፣ በጨረር የሚጠቀሙ ማጥቂያ ሳተላይቶች፣ ዓለሙን ደጋግሞ ሊያጠፋ የሚችል መሳሪያ አከማችታችኋል፣ እየተጠቀማችሁበትም ነው። እናንተ ያመጽ ልጆች የፈጣሪን ትዕግስት ንቃችሁ እንደሌለ እንድትቆጥሩት ይሆናችሁ። ፈጣሪ የለም ብላችሁ እንድታምኑና እንድታሳምኑ አድርጓችኋል። ፈጣሪን ከነመኖሩም እረስታችኋል። በዓለም ሁሉ ምንዝርና ስራ ያልሆነበትና እንደ ኢንዱስትሪ ያልተደራጀበት አገር ያለ ወይ? እንኳን ምድር ባህሩም አየሩም ነጻ ሊሆን አልቻለም። የምትመሩት በምድርና በውሃ ውስጥ ባለው አጋንንት ብቻ አይደለም፣ በአየርም ከሚከንፈው የጨለማው ገዢ ጋር ጭምር ነው። ስለሆነም ይህ ሁሉ ተግባራችሁ ተመዘነ፣ ቀለላችሁ። ዛሬም ትላንትም ከአያት ቅድመ አያቶቻችሁ ጀምሮ ለ7000 ዓመታት ስትመዘኑ ስትለኩ አለፈ። በየመዝገባችሁ የሞላው የዓመት ስራችሁ በሁሉም መስፈርት የሞት ፍርድን ወለደላችሁ። ለምሕረትም የሚያበቃ ነገር ከውስጣችሁ ተፈልጎ ጠፋ። እነሆ ፍርዱም ወጣ፣ ተወሰነ። ዓለም አድምጥ። ከእንግዲህ የናቅሃት ከነጭሩሱም የማታውቃት ኢትዮጵያ በሰራዊት ጌታ ፊት የ7500 ዘመን ልፋቷ ታሰበ፣ ተወደደች፣ እግዚአብሔር ወደዳት፣ ባለድል ሆነች። ስማ የሰው ዘር፣ ኢትዮጵያ በመንፈሱም በስጋውም ዓለምን የምትመራ የምትገዛ ሆና በልዑል እግዚአብሔር ተሾመች። እንደ ፀሐይ የሚያበሩ የእምነት አርበኞቿ ተቀቡ፣ ተሾሙ፣ በአምላካቸው ተወደዱ። ደምህን አዝርተህ እምባህን ረጭተህ በጉልበትህ ተንበርክከህ ቅጣትንና ፍርድን ተቀብለህ ለምሕረት የተረፍከው ትውልድ ብቻ እጅህን ለኢትዮጵያ ትሰጣለህ። የኢትዮጵያ ትንሣኤ ታያለህ። ለዚቹ የተባረከች ምድር ትገብራለህ። የሰራዊት ጌታ እግዚአብሔር ይህንን ያደርጋል። እወቅ የሰው ዘር፣ ጌታ በከበረው ስሙ ምሏል። እኛም የታመንን ባሮቹ የውሳኔውን ማህተም ጨብጠናል። አስፈጻሚውም ከደጅ ቆሟል። እንደ ንስር ዙሪያህን ይዞራል። አታመልጥም፣ መሸሸጋም የለም። በሰራዊት ጌታ እግዚአብሔር ስም በእመቤቴ ድንግል ማርያም ስም አረጋግጥላችኋለሁ፣ ተፈጸመ፣ ተከደነ። ትንቢተ ኢሳይያስ ምዕራፍ 62ን አንብቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ስሙ ይባረክ። በኢትዮጵያ ምድር ላላችሁ፣ ከኢትዮጵያም ውጭ ላላችሁ ዜግነታችሁን እምነታችሁን ያልጣላችሁ ወገኖቼ በሙሉ ይህ በሕይወታችሁ በአገራችሁ በኑሯችሁ በዘራችሁ በሀብታችሁ ሁሉ ወሳኝ የሆነውን የአምላካችንን ፍርድና የመጨረሻ የቅጣት አመጣጥና የማዳኑን ውሳኔ ከዚህ በታች ባለው የመጨረሻው መልእክት እንድታነቡና ለሁሉም ወገናችሁም ሆነ ለሰው ዘር በሙሉ እንድታደርሱ በፈጣሪ ስም ጠይቃችኋለሁ። ይህ መልእክት እንደ ጉዳያቸውና በሕይወታቸው ወሳኝ ጊዜ ላይ መድረሳቸውን ለተገነዘቡ፣ የፈጣሪም ተግሳጽ ለሚያስደነግጣቸው፣ ወደ ንስሐ ለሚመልሳቸው፣ እንደ ነኒ ሕዝብ ፈጥኖ ለሚመለሱ መዳኛቸው ሲሆን፣ ለሚንቀው፣ ለሚተቸው፣ ለሚያንጓጥጠው፣ ደርሶ አዋቂ ነኝ ብሎ ለሚመጻደቀው፣ የትችትና የአሽሙር ምላሱን ለሚያስቀድመው ተዉት። ለሞት ልጅ አንዴ ለታወረ ምንም ቢሉት አይመለስም። ፈጣሪያችን ከነ ክብሩ እንኳ ወርዶ ቢያነጋግረው አይሰማም። ለእሳት የተጻፈ ለእሳት ነው። የኢትዮጵያንና የዓለምን መልካም አይን ከመጪው የበረከት ዘመን አይደርስም። ስለዚህ ለሰው በሙሉ በየትኛውም ዓለም በትኑ የፍርድ ቃል ነው። አድርሱ። አውቆ ይዳን፣ አውቆ ይለቅ። ማሳወቅ ብቻ ነው የኛ ግዴታ። የእግዚአብሔር ቃል እንዲህ ይላል፣ አፌ ጽድቅህን ሁልጊዜም ማዳንን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅን ብቻ አስባለሁ። አምላኬ ከታናሽነቴ ጀምሮ አስተማርከኝ፣ እስከ ዛሬም ታምራትን እናገራለሁ።
እስከ አረጅም እስከ ሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህ ለኃይልህም ጽድቅህንም እስከ ነግር ድረስ አቤቱ አትተወኝ። መዝሙር ዳዊት 71 ከቁጥር 15 እስከ 18 የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። አገራችንን ኢትዮጵያን ፈጣሪያችንና አምላካችን ለእናቱ ለእናታችን ለድንግል ማርያም የበረከት ልጆች አድርጎ ምድሪቱንም እኛንም የሰጠ ጌታ የተመሰገነ ይሁን። በአባታዊ ቅጣቱና ማስተማሩ በጸጋው እየሸፈነ ሰው እንድንሆን የመከረን ለመራን ላኖረን ለቸሩ ፈጣሪያችን ምስጋና ይድረስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ የተመሰገነ ይሁን። አሜን። የነበረ ያለ የሚኖር ከመኖር ወደ አለመኖር የሚለውጥ ካልነበረ ወደ ሕያውነት የሚያመጣ ማንም በማይቀርበው ብርሃን ውስጥ ያለ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ አድምጠኝ፣ አስተውል። ሁሉም ነገር አበቃ፣ የፍርዱም ሰዓት ደረሰ፣ የቀረችውም ትንሽ ጊዜ አለቀች። የመጨረሻውን የፈጣሪያችን የአምላካችን መገለጫ የፍርድ ሰዓት ደረሰ። የወደደን በዓለም ሁሉ ፊት ለክብሩ ሊያቆመን ከዘመናት ጀምሮ አያት ቅድሚያቶቻቸው የከፈሉትን የደከሙበትን የታመኑለትን ለኛ ለልጆቻቸው ሊከፍለን ለወደደው እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ምስጋና ይግባው። በፈጣሪ ፊት ለተወደደ ኢትዮጵያ ሕዝብ በተዋህዶ እምነት የጸና ውርደትን መከራን የጠጣህ በድንግል ማርያም እናትነት ያመንክና በአማላጅነቷ በኢትዮጵያ ባለርስትነቷ ታምነህ ለቆምክ ውርደቱ፣ ንቀቱ፣ ማጣቱ፣ መገፋቱና መጠላቱ፣ መገደሉ፣ መገረፉ፣ መታሰሩ ሁሉ ሳይበግርህ በፈጣሪ ታምነ ቆመ እንባህን ላፈሰስክ ወገኔ ሰላም ይብዛል። ደምና አጥንትን ለገበርከው የእግዚአብሔር ውድ የኔም ወንድም ከዚሽ ቅድስት ምድር አብረን ለበቀለው ወገኔ በዱር በገደሉ ለምትንከራተተው የሰራዊት ጌታ የእምነት አርበኞች የተዋህዶ ኦርቶዶክስ ጀግኖች ከቤተ ክርስቲያን ተባራችሁ በተኩላ ለተሰደዳችሁ ሁሉ የበይ ተመልካች ሆናችሁ በዘረኞች በአመንዛሪዎች በነፍሰ ገዳዮች የእምነት ካባ በለበሱ ቀጣፊዎች ለተረገጣችሁ ቤት ንብረታችሁ ተነጥቆ ትዳራችሁ ፈርሶ ለልመና የተዳረጋችሁ ወገኖች እንደ ክረምቱ ሙጃ ሁሉም ቦታ ፈሰውና በቅለው ወፍረው ባበጡ የሙስሊም የፕሮቴስታንት የካቶሊክ የጥንቆላ ሰራዊቶች ለመተመታችሁ ለተዋረዳችሁ ወንድም እህቶች መንግስት ተብየው በኮለኮላቸው የሆድ አምላኪዎች ዘወትር ለምትገፉና ለምትጨነቁ በሙሉ ሰዓቱ ደረሰ። ፍርዳችሁን እንደ ፀሐይ የሚያወጣው የሰራዊት ጌታ እግዚአብሔር እነሆ በደጅህ ለፍርድ ቆሟል። ልትደሰቱ ህሊናችሁን ልታዘጋጁ ይገባል። ብዙ ወገኖቻችን መልካሟን ቀን ለማየት እየተመኙ የጌታ ፈቃድ አልሆነምና አልፈዋል። ለሀገራቸው ለእምነታቸው ለህዝባቸው ተጨንቀው ተጠበው በጨለማው ገዢ ተረግጠው ተከፍተው ወደ ጌታችን እቅፍ ሄደዋል። ዛሬ በህይወት ያለነውም በዲያብሎስ እስራት ተጠፍረናል። ለደሃብ ለረሃብ ለችግር ለሞት ለመንከራተት ለእስራት ለስደት ተመድበን በዚሁ ሰንሰለት ኖረናል። ብዙዎቻችን አምላካችን ዘገየ ብለን ተስፋ ቆርጠን ለጠላት እስከ መንበርከክ ደርሰናል። እረኛ የሌለው ተቅበዝባዥ በጎች ሆነናል። የተኩላ ምሳና ራትም እስከ ሞት ዘልቀናል። ወገኔ በዘር ተለይተህ ተረግጠሃል። በእምነት ተጠልተሃል። በአገርህ በጠላትነት ተፈርጀሃል። ይችን አገር የማያውቋት ለጥፋቷ የሚደክሙና ከአያት ቅድመያቶቻችን ጀምረው ሲያጠፏት የኖሩ የሁሉ ነገር ባለቤት ሆነዋል። ሁሉንም ወርሰዋል። ሀብት ንብረት ሰብስበዋል፣ ገንብተዋል። ወደ ነጩ ምድርም አፍልሰው አከማችተዋል። ማንም አይነካንም ብለው ራሳቸውን በገንዘብ በምሽግ ከልለው ተቀምጠዋል። በጦራቸውም በጀታቸውም በታንካቸው በወታደሮቻቸው ታምነዋል። አውሮፓ፣ አሜሪካ፣ ቻይና፣ ህንድ በወዳጆቻቸው ታምነዋል። እዚህ ላይ እስቲ እንመልከተው።
ይህ ቃል እስቲ ዛሬ ላይ ሆናችሁ ልብ ብላችሁት በዚህ ቃል መነጽርነት እስቲ ዛሬ እየተከናወነ ያለውን ድርጊት አስተውሉት። ምን እየተፈጸመ ነው ያለው? የእግዚአብሔር ሕዝብ ምን እየሆነ ነው ያለው? በዘሩ በእምነቱ ምን እየተፈጸመበት ነው ያለው? እነማን ናቸው ፈጻሚዎቹ? ማን ነው የላካቸው? ምንስ ታጥቀው ነው የመጡት? ለምን ጠሉት? ምንም ሳያደርጋቸው ለምን ጠሉት? አዝማቹ ማን ነው? በመሰረቱ የሁላችንም እውነትን በምንፈልግ ሰዎች፣ እግዚአብሔርን እንደምንወድ ሰዎች አንድ ብርቱ ጠላት አለብን። ሁሌም ከህልናችሁ ማታጠፉት ክፉ ጠላታችሁ ዲያብሎስ ነው። እሱም መጠቀሚያው፣ የጦር ሜዳው፣ ውጊያው ሁሉ የሚመሰረተው በስጋችን ላይ ነው፣ በፍላጎታችን ላይ ነው፣ በዚህ ምድር እናደርገዋለን በምንለው ምኞታችን ላይ ነው። የሰው ህሊና የጦር ሜዳ ነው። የጨለማ ኃይል፣ የብርሃን ኃይል ሁሌም ይዋጋሉ። ነፍሳችን ብርሃንን ትመኛለች፣ ስጋችን ደግሞ የጨለማውን ትርፍ፣ የዚህን ዓለም ትርፍ ትመኛለች። በሁለቱ መሃል ከባድ ውጊያ ይካሄዳል። ስጋ ሲደክም ብርሃናዊው መልካሙ ነገር ስለሚያይል ነፍሳችንም ያኔ ደስ ይላታል። ስጋችን ሲበረታ ደግሞ የነፍሳችን ድቀት ይሆናል። ይህ ነው እንግዲህ ህሊናችን የጦር ሜዳ ስለሆነ ነው። ልብ ብላችሁ በዚህ ቃል መዝኑት። በእኛ ህይወት ውስጥ ሁሌ ውጊያ አለ። ገና እግዚአብሔርን ካመንን ቀን ጀምሮ፣ ልዑልን ቃሉን ሰምተን በሱ መታመን ከጀመርን ጀምሮ፣ የተዋህዶ እምነትን ጨብጠን በሱ መኖርን መመላለስን ከጀመርን ጀምሮ ዲያብሎስ እኛንና መሰሎቻችንን ቤተሰባችንና ወገናችንን ሁሉ ከፍተኛ ኢላማ ውስጥ አግብቶ ሁሌ የሚያጠቃን ጠላቶቹ ነን። ስለዚህ ወገኖቼ የደረሰባችሁ ጉዳት ሁሉ በዚህ ቃል መሰረት ይታወቃል። በእግዚአብሔር ግልጽና ያልተደበቀ ነው። ነገ ፍርዱ ሲፈጸም ዋጋችሁን፣ ብድራታችሁን ከእግዚአብሔር እጅ ትቀበላላችሁ። አይዟችሁ፣ ትጉ። እስቲ ወደ ንባባችን እንመለስ። ወገኖቼ ኢትዮጵያን አገራችን መጠለያችን እንድትጠፋ እሷንም የሚወዱ ልጆቿ ከነእምነታቸው እንዲከስሙ ተወስኖ መሰራት ከተጀመረ ብዙ ዘመናትና ዓመታት አልፈዋል። አንድ ሕዝብ፣ አንድ የተዋህዶ ኦርቶዶክስ እምነት፣ አንዲት ሀገር፣ አንዲት አረንጓዴ ቢጫ ቀይ ባንዲራ ብሎ ያመነና በዚህ የጸና ወገኔ ወንጀለኛ ነው። ስለሆነም ይሳደዳል፣ ይገደላል፣ ይታሰራል። ቢዘረዝሩት ብዙ ነው። ያለቀውና የደቀቀው ማንነት ይገልጸዋልና። ትዕግስቱ የማያልቅበት አምላክ አሁን ግን ትዕግስቱ አለቀና አበቃ። በስጋችንም ያመናቸውን ያደራጀናቸው ተበተኑ፣ ተስፋችን ጨለመ። በመሆኑም መታመኛ ጥበብ ሁሉ አለቀ። በመሆኑም ይህንን የተመለከተው አምላካችን ትዕግስቱ ተሟጠጠ። የማዳን ክንዱን አነሳ፣ ፍርዱን እንደ ፀሐይ ሊያወጣ ከሰማይ ማንጎዳጎድ ጀመረ። ተስፋህን አለምልም ወገኔ፣ አባትህ የታመነው ጌታ ደርሷል። አንተ ባህርህን በኃይልህ አጸናሃት። አንተ የባቦችን ራስ በውሃ ውስጥ ቀጠቀጥህ፣ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሕዝቦችን ምግባቸውን ሰጣቸው። መዝሙር ዳዊት 73 74 ከቁጥር 13 እስከ ቁጥር 14 የኢትዮጵያ ተዋህዶ ቤተክርስቲያን ጥቃት ከወዴት እንዴት ወዴት? በኢትዮጵያ ተዋህዶ ቤተክርስቲያን መሽጋችሁ ካለቃ እስከ ምንዝር ላላችሁ በሙሉ የእግዚአብሔር በጎች አርዳችኋል፣ በልታችኋል፣ ለአውሬ ሰጥታችኋል፣ ሽጣችኋል፣ ለውጣችኋል። ለሆዳችሁ፣ ለክብራችሁ፣ ለገንዘባችሁ የእግዚአብሔርን እውነት ለውጣችኋል።
በቤተ ክርስቲያን ተሰብስባችሁ ዘወትር የጌታን ቁስል ትወጋላችሁ፣ በእመቤቴም ስም ትነግዳላችሁ፣ ታላግጣላችሁ። የፖለቲካ ሰራተኛ ሆናችሁ የተሰጣችሁን መንፈሳዊ ስራና እረኝነት ለቄሳር ስራ ለውጣችኋል። ትገላላችሁ፣ ታስገድላላችሁ። የአምላካችን ስጋው በሚፈተትበት ደግሞ በሚፈስበት ቤተ ክርስቲያን በጎቹን፣ ጥቦቶቹን፣ ጎልጎሎቹን በሙሉ አርዳችሁ በልታችኋል። ፍጹም ተኩላ ሆናችኋል። ሕዝቅኤል ምዕራፍ 34ን ይመልከቱ፣ ያንብቡ። ስለዚህ አንድም አታመልጡም፣ ወዴትም መሸሻ የላችሁም። ፍጹም ትጠረጋላችሁ፣ የሰበሰባችሁት እሳት ይበለዋል። ለዘራችሁ ለስማችሁ ማረፊያ አታገኙም፣ እንደ ትቢያና አቧራ ትበናላችሁ። ተሐድሶ ነኝ፣ ጸጋ ነኝ፣ ቅባት ነኝ እያላችሁ በእግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ የእመቤቴን ክብር ለመቀነስ የለፋችሁ የጌታን የፍቅር ክፍያ ያሳነሳችሁ የዲያብሎስ ልጆች ሆይ ፀሐይ ሲመታው እንደሚጠፋ ሙጃ ትደርቃላችሁ፣ ለእሳትም ትጣላላችሁ። እግዚአብሔር የታመኑ እረኞቹን መርጧል፣ አዘጋጅቷል፣ ቀብቷል። ያፈረሳችሁት ቤት ይገነባል፣ ተዋህዶ ኦርቶዶክስ ትታነጻለች፣ እንደገና እንደ ፀሐይ ታበራለች። አንተ ተኩላ የሰይጣን ልጅ ትጠረጋለህ፣ አንድህም አታመልጥም። ተዋህዶ ኦርቶዶክስ የእውነት እምነት ባለቤት እንጂ የተኩላዎች መሰብሰቢያ አትሆንም። የመጀመሪያው ጽዳት በእግዚአብሔር ቤት ይጀምራል። እሳት ይበረብርሃል፣ እሳት ያበጥርሃል፣ የዘራኸውን ታጭዳለህ። ያሳደዳችኋቸው፣ ያሰራችኋቸው፣ የጨፈጨፋችኋቸው፣ የገደላችኋቸው የእምነት አርበኞች ይፋረዷችኋል። በእሳት ያነደጃችሁት ገዳምና ቤተ ክርስቲያን እጅግ ውድ ዋጋ ያስከፍላችኋል። ዛሬ ዲያብሎስን የምትመርቁና የምታወድሱ ዲያቆናት፣ ቄሶች፣ ባህታውያን፣ ጳጳሳት ስጋችሁን አወፍራችሁ ምላሳችሁን አጣፍታችሁ አለ ሀፍረት ላላችሁ ሁሉ የትም ገብታችሁ አታመልጡ። የከፋ የበረታ ቅጣት ትቀበላላችሁ። የእግዚአብሔር ቤት ትታነጻለች፣ ከተኩላ ከተባይ ትጸዳለች። ታሪኳ ይመለሳል፣ ክብሯ ይታደሳል፣ ቅርሷ ይሰበሰባል። የእምነት ባለሟሎቿና አርበኞቿ ከተሳደዱበት ከታሰሩበት ከተጣሉበት በክብርና በሙላት ይመለሳሉ፣ ይፈወሳሉ፣ ይጠገናሉ፣ እንደ ፀሐይ ያበራሉ። እውነተኛ የኦርቶዶክስ ተዋህዶ ልጆች ይፈወሳሉ፣ ይጠገናሉ፣ በለመለሙ መስክ ያድራሉ፣ በታመኑ እረኞች ይጠበቃሉ። ለፈጣሪ ታምናችሁ በድንግል ማርያም ጸንታችሁ ለአገልግሎት ተግታችሁ ከንግድ ሥራና ከሸመታ ርቃችሁ በቃሉ ለምትተጉ አይዟችሁ፣ ዋጋችሁ በፈጣሪ እጅ ነው። ትደምቃላችሁ፣ ታበራላችሁ። የተዋህዶን እምነት ለስጋ ትርፋችሁ ያደረጋችሁ ወደ ንግድ ጣቢያነት ለለወጣችሁ ወዮላችሁ። ትንቢተ አሞጽ ምዕራፍ 2 ከቁጥር 13 እስከ 16 ያለውን አንብቡ። ስለ ጣፈጠው ምላሳችሁ በሕዝብ ፊት የከበራችሁ በውስጣችሁ አመጽና ቅሚያ ለሞላባችሁ ልብና ኩላሊትን የሚመረምር አምላክ ፍርዳችሁን እንደ ፀሐይ ያወጣዋል። በሰው ፊት የከበረ በፈጣሪ ይናቃል፣ በሰው የተናቀ በፈጣሪ ይከብራል። ሰው እንደሚያይ ፈጣሪያችን አያይም፣ አይቶም አያውቅም። እንደ ሰው የውጭ ገጽታን፣ ውበትን፣ አለባበስን፣ አነጋገርን አያይም። እሱ የሚፈትሸው ልብና ሕሊናን ነው፣ ኩላሊትንም ነው። ፍርዱም የሚመሰረተው በዚሁ መሰረት ነው። በመሆኑም ብዙውን ሰዎች የወደዱትና ያጸደቁት ወይም የመረጡት ይወድቃል፣ በተጻራሪው የናቁት ይጸድቃል። ዳዊትን ከትቢያ ያነሳ ሳሙኤል ብላቴናውን ከኤሊና ከከበሩ ልጆቹ ይልቅ ወዶ የመረጠ አብርሃምን ከጣዖት አምላኪዎች መሃል መርጦ ያወጣ ሐዋርያትን ከየአሳ ማጥመጃ የመረጠ ከተናቀው የቀረጥ ሥራ የጠራ የነበሩትን የሕግ አዋቂዎችንና ገማልያልን ከከበረ ምኵራብ ላይ ያልጠራና ያልመረጠ እግዚአብሔር ሐሳቡ ከኛ ሐሳብ የተለየ ነው። በኢትዮጵያችንም የሚሆነው ይኸው ነው። የተናቁ በእውቀታቸውም በኑሯቸውም በሁሉም ነገራቸው እዚህ ግቡ የማይባሉ ተመረጡ፣ ተቀቡ፣ ታመኑ። የእግዚአብሔር ምርጫ ነው። ትቃወሙም ዘንድ ይቻላልን? ማንስ ስለሆናችሁ? ሁሉንም ወደፊት ማየት የተሻለ ነው።
ስለዚህ በመልካሙ ሰዓት እግዚአብሔር ሊጎበኘን በቀረበበት ጊዜ በቤቱ የበቀሉ ጠማማና ወልጋዳዎች ይወገዳሉ፣ ይጠረጋሉ። የዛሬው የተዋህዶ ኦርቶዶክስ ቤተክርስቲያን መሪዎችና አረኞች ስሙ፣ አድምጡ፣ ጊዜው አለቀ። የዘራችሁትን ማጨጃው ሰዓት ደረሰ። አጫጁም ነው በደጃችሁ ቆመ። ፈጥነህ ውደቅ አታመልጥምና። በፈጣሪ የታመኑትን የተወደዱትና ለቃሉ የሚተጉትን ከጳጳስ እስከ ዲያቆን ያሉትን በገዳማት በገጠር ቤተክርስቲያን በማስተማር በቅኔ በዜማ በድጓ በአቋቋም በተለያየ ትምህርተ ተዋህዶ እምነት አንጸው በማውጣት የተሰማሩትን የእግዚአብሔር በጎችና እረኞች ለቅማችሁ አጥፍታችኋል። በእናንተ ቤት እግዚአብሔር አያይም ይመስላችኋል? አሁን ወዴት ታመልጣላችሁ? የፍጻሜያችሁ ቀን ደረሰ። ስራችሁ ተከተላችሁ፣ አታመልጡ። የፈጣሪ ውሳኔ አርፏል። የዘራችሁትን ታጭዳላችሁ። እንሸሻለን እናመልጣለን ብላችሁ አታስቡ። ይህ ድሮ ቀረ። ካሁን በኋላ ሰው አምልጦ የሚድነው ወደ ኢትዮጵያ መጥቶ በመጠለል ብቻ ነው። ስለዚህ ሽሽት ወዴት? እናንተ መሸሸጊያ ይሆናል ብላችሁ በስጋችሁ ያደራጃችኋቸው እነ ባቢሎን ወይም አሜሪካ እና አውሮፓ ወይም ኤሽያ አረቢያ ሁሉም በሰዓት ይጎበኛሉ። እዚህም ጽዳት ይካሄዳል። ምሽጉ የት ጋ ነው? ራሳችሁና ስራችሁን ይዛችሁ በፈጣሪ እጅ መውደቅ ቀን ፍርዱን መጠበቅ ብቻ ነው። ተጣምራችሁና እጅና ጓንት ሆናችሁ አብራችኋቸው የምትሰሩላቸው ፖለቲካ ኃይሎች እጣ ፈንታም ከእናንተ ይከፋል እንጂ አይለይም። ምሽግ የለም፣ ሁሉም ተጭኖ መጥቷል። ኤርምያስ ምዕራፍ 23ን ከቁጥር 1 እስከ 6 ያለውን ያንብቡ። ይህ ድረስ ለፕሮቴስታንት እምነት ተከታዮች ልብ ብላችሁ አድምጡ። እናንተ የዘመኑ የጠላት መጠቀሚያዎች እጣ ፈንታችሁ እጅግ ያስደነግጣል። በኢትዮጵያችን ታሪክ የአገሪቱን የእምነት መሰረት በመናድ ከማንም በላይ የደከማችሁ እናንተ ናችሁ። አገራችን ኢትዮጵያ በእናንተ የጥፋት ተልእኮ እጅግ ተፈትናለች። የዚችን አገር በእግዚአብሔር የታቀደ ስልታዊ አቀማመጧን ልታውቁ ይገባል። ኢትዮጵያ በጊዮን የተከበበች በምድር ወገብ ሁሉ ብትዞሩ የማታገኙትን ከባህር ጠለል በላይ በከፍታ ቦታ የተቀመጠች የማንም ሀገር ስነ ምህዳር ያልጨበጠውን የተለያየ የአየር ንብረት፣ የእጽዋት ዝርያ፣ የእንስሳት አይነት ያቀፈች ያበቀለች ለሰው መኖሪያ ተስማሚነት ያላት ሀገር ነች። ህዝቧን በመልኩ ለየት ያለ ነው። በተፈጥሮ ፈጣሪ የቸረው አእምሮው ያለ ትምህርት የታነጸ ነው። እናንተ ደግሞ ከዚህ ህብረተሰብ ውስጥ በቅላችኋል። በስንዴ አረም እንደሚበቅል በጨለመው ክረምት ሙጃ እንደሚበዛ አገሪቱን ሸፍናችኋል። ከአጥፊው ስርዓት ጋር ወግናችሁ አገሪቱን ታፈርሳላችሁ። አገራዊ ኢትዮጵያዊ ወኔውን ትሰልባላችሁ፣ እጅና እግሩ ትቀይዳላችሁ። አሁን ያለውን መንግስት ከምንም በላይ የጠቀማችሁ የዲያብሎስ ሰራተኞች ናችሁ። እናንተ የምትንቋት ይህች ቅድስት አገር የእመቤት የድንግል ማርያም አገር ርስቷ ናት። በእናንተ የረከሰ አፍ ሁሌ ትነቀፋለች። በእናንተ የዲያብሎስ ውክልና ቅዱሳን መላእክት እንደ ዕቃ ዝቅ ተደርገው ይታያሉ። ምድርና ሰማይ የማይሸከሙትን አምላክ የሚባላ እሳት የሚፈጥረውን አምላክ በማኅፀኗ የተሸከመች በነፍሷ ያሳለፈች ደሟን የለገሰች እናት በእናንተ ትነቅፋለች፣ ትሰደባለች፣ ዝቅ ተደርጋም ትታያለች። የእሷን ክብር ለሁለት ሺህ ዘመን አክብራ አቅፋ ተባርካበት ተወዳበት የኖረችው የተዋህዶ ኦርቶዶክስ እምነት በእናንተ ዘመቻ ትመታለች። በሰርጎ ገቦቻችሁም ትታመሳለች። ቀንን፣ ወርን፣ ዓመትን ሁሉ ባለማቋረጥ እንደ ጅረት በሚፈሰው የምስጋና ዜማዋ ቅዳሴና ማህሌት አምላክን እመቤታችን ድንግል ማርያም የጌታን ባለሟሎች አክብራ የምታመሰግን ተዋህዶን ልታፈርሱ ከዘመታችሁ ቆያችሁ። እድሜያችሁም የሚለካው ከጽንሰታችሁ እስካሁን እድገታችሁ በሰራችሁት አመጽ ነው። የትኛው የእምነት ተቋም ነው በዘመን ርቀትም ሆነ ለእምነት ጸንቶ መቆምን በእሳት ማዕበል ማለፍን ያየ? ያለ ተዋህዶ ኦርቶዶክስ እምነትስ
ይህንን የፈጸመ የሚፈጽም ስየት ነው ያለው? እናንተ የዘመዱ የዲያብሎስ መጠቀሚያዎች አድምጡ። ማንስ አክብሮ ያኖረውን የእግዚአብሔርን ቃል ልታፈርሱት ትነሳላችሁ? እንደ አርሞኒየም ጠል የሚንጠባጠበውን እንደ ምንጭ ውሃ በሚፈሰው የቅኔ ማህሌት የዜማ ፍሰት ፈጣሪውን ያለማቋረጥ የምታመሰግኑ ተዋህዶ ኦርቶዶክስ እምነትን የሚመስል እስቲ አምጡ። በተግባርም ድሃ የሚጠለልባት ቢከፋው የሚገድምባት እድሜውን ለፈጣሪው የሚያስገዛባት ስጋውን በጾም ለማድከም ከ365 ቀኖች 2/3ኛውን ለጾም በመመደብ የስጋ ጉልምስና ለመንፈስ እንዲገዛ በገነቧቸው መንፈሳዊ ስርዓት ያሰረጸች ተዋህዶ ኦርቶዶክስ ናት። እናንተም ካቶሊኩም እስላሙም እምነት አለኝ ፈጠርኩ የሚል ሁሉ በዚህ ተዋህዶ እምነት ላይ ዘምቶ ጦሩን ሰብቆ አናንቆ መንፈሳዊና ስጋዊ ስብራት አድርሶ ለዘመቻው በዲያብሎስ ተወድሶ ኖሯል ኖራችኋል። ዛሬ ግን አበቃ። በሰፈርከው ቁና 10 ዙር ሰፈሬ እጠርግሃለሁ ይላል የሰራዊት ጌታ እግዚአብሔር። የእመቤቴ ድንግል ማርያም ልጅና የደሙን ማህተም የጨበጥኩ የታመንኩት የተወደድኩት የልዑል ባለሟሎች ሚካኤልና ገብርኤል ለሁሉም ፈጥኖ የሚደርሱልኝ በሳት ቅጥር አጥረው የሚጠብቁኝ የታመንኩ ወዳጃቸው ነኝ። በዚህም የምመካ ነኝ። የአምላኬን ትእዛዝ የእመቤቴን ትእዛዝ የወዳጆቼን ትእዛዝ ልፈጽም ላስፈጽም የቆምኩ የልዑል ባሪያ ነኝ። ከደፈራችሁ ጠብቁኝ፣ ሂሳቡን እናወራረዳለን። ይህን አትጠራጠሩ፣ ምሕረት ከኔ አታስቡ። ከስንዴ አረም እንደሚነቀል ከኢትዮጵያ ብድር እናንተና ስራችሁን አሻራችሁን ማጥፋት እንዳመጥረግ ዋናው ስራዬ ነው። የምኖረው ለዚሁ ነው። ጊዜው አልቋል። እኔም አጠገብህ ነኝ፣ ከመሃልህ አለሁ። እኔ ብቻ አይደለሁም፣ የልዑል ባሪያዎችና የታመኑ ልጆች የደሙን ማህተም የጨበጡ በመሃልህ ቆመዋል። ለዓይናችሁ አንሞላም፣ ውዳቂዎች ነን። በስጋችን የኮሰመንን ነን። በእምነታችን ቸሩ ፈጣሪያችን በጸጋውና በሳት አጥሮ የሚጠብቀን ነን። ሁልህም ተሰናርተህና ወገብን ታጥቀህ ጠብቀን። የታመንክበትን ሁሉን እናየዋለን፣ እንደ ጭስም ሲተን እናየዋለን። አብረህም ትበናል። ፍየልንና በግን አንድ ላይ የምናግድ አይደለንም። የተጠራ ነው ለበጎች እረኝነት ብቻ ነው። የምንታመነው ለእግዚአብሔር ሕዝቦች ነው። ጠላትን የሚሸከም ጫንቃ የለንም። ሕዝቅኤል ምዕራፍ 13 ከቁጥር 17 እስከ 23 ያለውን ያንብቡ። በእስልምና እምነት ውስጥ ላላችሁ ሁሉ የእግዚአብሔርን ሕዝብ ጨፍጭፎ ቤቱን አፈርሶ በከፋ ጥላቻ ተሞልቶ በሕዝበ ክርስቲያን ላይ ዘምቶ መኖር ይቻላል ብላችሁ እጅግ ብዙ ርቃችሁ ሄዳችኋል። እስካሁንም እየሄዳችሁ ነው። በኢትዮጵያ ምድር በቅንነትና በየዋህነት ብትስተናገዱ ስር ሰዳችሁ እንግድነትን ረስታችሁ ይህንን ሕይወት የሌለበት እምነታችሁን በቅድስት ምድራችን ዘርታችሁ የአገሪቱን ከተማና ገጠር የጥቅም አውታራችሁ አድርጋችሁ ተዋልዳችሁ ከብራችሁ ቤት ንብረት ገንብታችሁ የእግዚአብሔርን ሕዝብ ሜዳ ላይ ወርውራችሁ ንብረቱን ወራችሁ ተቀምጣችኋል። ይህም አልበቃችሁ፣ የብዙ የእግዚአብሔርን ሕዝቦች ገላችኋል። እጅግ ብዙ ንጹሕ ደምም አፍስሳችኋል። ትክክል እንደሰራ እንደ ባለመብትም ትፎክራላችሁ። በገዛ ሀገሩ በእምነቱ የተገፋው የኢትዮጵያ ሕዝብ ግን የእግዚአብሔርን ፍርድ ሲጠብቅ ቆየ። ያለው የጥፋት አስተዳደር ደግፏችሁ አድራጊ ፈጣሪ ይሆናችኋል። በዓለም ላይ የሚታየው እልቂት በእናንተ የጥፋት መምህሮች የተቀየሰ ነው። በገዛ ወገናችሁ ሞት ፈርዳችሁ አንዱ አክራሪ፣ ሌላው አላሊ፣ አንዱ ሱኒ፣ ሌላው ሺያት፣ እንዲሁም ዋብያ በሚልና በተለያየ የጥፋት መመሪያ ታጥቃችሁ ያለቃችሁን የዲያብሎስን ስራ በግንባር ቀደምትነት በመፈጸም ላይ ናችሁ። 1482 ዓመት ያሳለፈው የጥፋት ተልኳችሁ ይደመሰሳል።
ከነ ምልክቱም ይጣረጋል። እናንተ በፈጣሪ ፈቃድና ሐሳብ ላይ የዘመታችሁ ናችሁ፣ የእውነት ጠላቶች ናችሁ። ስለሆነም ፍርዳችሁን ጌታ እንደ ፀሐይ አውጥቶታል። እንደ ሌላው ጣዖት አምላኪ ሁሉ የእናንተ ዕጣ ፈንታ ከምድረ ገጽ መጠረግ ብቻ ነው። በኢትዮጵያ ምድር እንኳን ልትኖሩበት ምልክታችሁም አይገኝም፣ አይታይምም። የሚሆነው ይህ ነው። አንዲት ሀገር ታላቋ ኢትዮጵያ ትታነጻለች፣ ትቆማለች። አንድ ሕዝብ ታላቁና የተወደደው በፈጣሪ የታመኑ የኢትዮጵያ ሕዝብ በዓለም ሁሉ ፊት ይነግሳል፣ እንደ ለመለመ ወይራ ያብባል። አንዲት እምነት ተዋህዶ ኦርቶዶክስ ብቻ እንደ ፀሐይ የምታበራበት ምድር ትሆናለች። ዓለምን ሁሉን አንቀጥቅጠውና በፈጣሪ ሕግ አስረው የሚገዙ የእግዚአብሔር የታመኑ ልጆችና ባሮች የተዋህዶ ኦርቶዶክስ አርበኞች የሚነግሱባት ኢትዮጵያን ታያላችሁ። ይህንን የሚያዩት ደግሞ ከውስጣችሁ ተጸጽተው የሚመለሱ ብቻ ይሆናሉ፣ ለምስክርነትም ይቆማሉ። ስለዚህ በተመካችሁበት ቆማችሁ ጠብቁ። ያስተዋላችሁ ደግሞ ለእውነተኛይቱ የተዋህዶ ኦርቶዶክስ እምነት ነገ ዛሬ ሳትሉ ሳይጨልምባችሁ እጃችሁን ስጡ። በፈጣሪ እጅ ውደቁ። ሌላ ማድረግ የምትችሉት የለም። ከሁለት አንዱን መምረጥ ብቻ ነው። የዘላለምን ሞትና የስጋን ሞት ወይም ደግሞ የዘላለምን ሕይወትና በስጋ መባረክን እንዲሁም እውነተኛ የእግዚአብሔር ልጅ መሆንን። ከዚህ ውጪ ሌላ መንገድ የለም። እኛም ትእዛዙን ለመፈጸም ከአምላካችን የብርሃን ኃይላት ጋር ቆመናል። ጨለማ ይጠፋል፣ ብርሃን ይነግሳል። አንዱ ባለበት ሌላው ተጻራሪ አይኖርምና፣ ልብ ብለህ አድምጥ። የሰው ዘር በሙሉ እግዚአብሔር አብ አባታችን፣ እግዚአብሔር ወልድ አባታችን፣ እግዚአብሔር መንፈስ ቅዱስ አባታችን፣ አሃዱ አምላክ አባታችን ስሙ ይባረክ፣ አሜን። ከረጅም ጊዜ ትዕግስት በኋላ ቅን ፍርዱን እንደ ፀሐይ ያወጣ አምላካችን የተመሰገነው ስሙ ይባረክ። አምላካችን 2000 የምሕረት ዘመንን ለለገሰ አመጻችንን ከደነ፣ ሸፈነ፣ ታገሰ። የታመኑ ልጆቹ ሲገደሉ፣ ለአውሬ ሲጣሉ የመጫወቻ ሜዳ ማድመቂያና በእነሱ ስቃይና ሞት መደሰት እንደ መዝናኛ ሆኖ ሲያልፍ በሮም ያለው የኮላሲየስ ስታዲየም የቆመ ምስክር ነው። ጌታ ዝም አለ። ከአፉ የወጣውን ቃል የሚጠብቅ ጌታ ጽዋው እስኪሞላ ጠበቀ። አያት ቅድመያቶቻችሁ፣ ቅምቅመያቶቻችሁ፣ ምንጅላቶቻችሁ በእግዚአብሔር በጎች ደም ሲንቦጫረቁ፣ አገር ሲገነቡ፣ ግዛት ሲያስፋፉ፣ ሀብት ሲሰበስቡ፣ አመጻቸው ሲገፉበት በመጠነኛ ቅጣት ታገሰ። የቀደመው እባብ ልጆች በአመጻቸው ገፉበት። እውነትን አጥፍተው ከጌታ የወጣውን ቃል አጣሙ። የራሳቸውን የሥጋ ፍላጎት ጨምረው ቀንሰው እውነት የሚመሰክሩትን ንቀው አጥፍተው አሳደው በምትኩ የዲያብሎስን ድርሰት ለዓለም ሁሉ አስተማሩ። እናንተም ልጆቻቸው ከነሱ አብልጣችሁ ተገበራችሁ። በዘመናዊ ጥበብና ዘዴ በዓለም ሁሉ በተናችሁ። አረም ከተመቸው እህልን ይውጣል። የጨለመ ጊዜ ለሌባና ለቀጣፊ ይመቻል። በመሆኑም 2000 ዘመን የዘለቀ የጨለማ ስራችሁን አቅማችሁና እውቀታችሁ እስከፈቀደ ድረስ፣ ዲያብሎስም እውቀቱ እስከደረሰበት ድረስ የጥፋት ስራችሁን ይበጀናል ያላችሁትን ሁሉ ሰራችሁ፣ ጨረሳችሁ። ዛሬ ግን አበቃ፣ ዘመናችሁም ተደመደመ። የማያልፍ የማያልቅ የመሰላችሁ ዘመን አለቀ። ታሪክ ወደ መሆንም ትሸጋገራላችሁ። ሴቶችና ዘመኑ እንዲሁም መጻኤ ዕድላቸው በአሁኑ ወቅት በመላው ዓለም ጎልቶ የሚታየው የዲያብሎስ ዋነኛ የሥራ መገለጫ ምንዝርና ነው። በአሁኑ ዘመን የምናየው ምንዝርና ፍጹም ልክ የሆነና በምድራችን በየትኛውም ትውልድ ያልታየና ወደፊት የሚታያል ተብሎ የማይታሰብ ነው። በዚህ ምንዝርና ተግባር እጅግ በከፋ መልኩ ተዘፍቀውና ወድቀውበት የሚገኙት ሴቶች ናቸው። በመላው ዓለም ያለው ሙገሳ፣ ውደሳ፣ ድርሰት፣ ጽሑፍ፣ ፊልም፣ ዘፈን፣ ሆቴል፣ ድርጅት፣ የውሃ ዳርቻ፣ የብስ፣ የባህር ሁሉም ተደግሶ አልቆ
የእግዚአብሔር ቤት ሳይቀር በምድር ላይ አንድም ክፍት ቦታ ሳይተው ሁሉም የምንዝርና ማስተማሪያ ማደራጃ መፈጸሚያ ወደሚከፋ ደረጃ ማሸጋገሪያ ሆኗል። ሁሉ ፀሐይ የሞቀው እውነት ነው። በዚህ ተግባር ሴቶች ዋንኛውን ስፍራ ይዘዋል። ገላቸውን አራቅተው በጠራራ ፀሐይ በመዞር ለፍትወት ሁሉን ይጋብዛሉ። አፈረተ ስጋቸውን በማጋለጥ የተቃራኒ ጾታን የፍትወት ስሜት ለመቀስቀስ ከጧት እስከ ሌሊት ይደክማሉ። የዲሞክራሲ መብት ነው በሚል የዲያብሎስ ሕግ በመመራት አካላቸውን ይሸጣሉ፣ መተዳደሪያም አድርገውታል። መሪዎች፣ ታዋቂ ግለሰቦች በሙሉ የምንዝርና ተግባሩን በመፈጸማቸው እንደ ነውር የሚሰማቸው አይደሉም። በዲያብሎስ የተሾሙ ናቸውና፣ ስለዚህ ምንዝርና የየለቱ ተግባር ነው። ፈጣሪ አምላካችን አታመንዝር ያለው ሕግና ትእዛዝ በመጣስ ከጧት እስከ ማታ የሚፈጸም የተለመደ ተግባር ሆኗል። ነውርን ከማድረግና ከመፈጸም ማፈር ቀርቶ በአምላካችን የተከለከለውን አታመንዝር የሚለውን አለመጣስ እንደ ነውር ተቆጥሯል። በትዳር የተወሰነች ገሏን የሸፈነች ሴት እንደ ውዳቂና ለዋቂ ያልሰለጠነች ተደርጋ ትቆጠራለች። የማያመነዝር ወንድም እንደ ጅል ከተቆጠረ ሰነበተ። ወንድና ወንድ፣ ሴትና ሴት በፍትወት ከተቃጠሉ፣ የሶዶምን ስራ በብዙ ጥፍ በልጠው ከተገኙ ቆየ። እንዲያውም እንደ መብት ተቆጥሮላቸው ይጋባሉ። ቤተ ክርስቲያን እመራለሁ፣ አስተምራለሁ፣ ምዕመንን ወደ እውነት እመልሳለሁ የሚል ቄስ ጳጳስ ራሱ ግብረ ሶዶማዊ ሆኖ ተገኘ። እንደ ትክክል ተግባርን በመቁጠር በአደባባይ ተከራከሩበት። በአገሬ በኢትዮጵያ እጅግ የከፋ የምንዝርና ተግባር ለመፈጸሙ ፈጻሚውም ተመልካቹም ሁሉም የሚያየው ያልተሸፈነ የተፈቀደ ተግባር ሆኗል። የኛ መንግስት ስለ ሶዶማውያን ሲጠይቅ የሰጠው መልስ ሕገ መንግስታዊ መብታቸው ነው፣ አንከለክልም የሚል ነበር። መልሶ ራሱን ከድርጊቱ አድናቂነት ለመሸፈን ቤተ ክርስቲያን ታስቁም እንጂ እኔን አገባኝም ብሎ በተዘዋዋሪ ሳይሆን በግልጽ ይኸው ተግባር እንዲስፋፋ አድርጓል። ሴቶች የተከለከለውን በወንድ ልብስ ማጌጥን መብታችን ነው በሚል የሰይጣን ብሂል በመነዳት ማንም ሊከለክለን አይችልም ብለው በድርጊቱ ከተጠመዱ እጅግ ቆዩ። ከወንዱም በፍጹም የማይለዩ ሆነዋል። ከሱሪውም አልፈው መላገላቸውን በማሳየት ከጧት እስከ ማታ ዝናብና ፀሐይን ሳይመርጡ ሲዘሩ ይውላሉ፣ ይስተዋላሉ። ኦሪት ዘዳግም ምዕራፍ 22 ቁጥር 5ን ያንብቡ። እዚህ ላይ እስቲ አረፍ እንበል። ከቆምንበት ከገጽ 13 ንባባችንን እንቀጥላለን። ምንዝርና ነውር መሆኑ ቀርቶ አለማመንዘር ነውር ሆነ። አንድም ሴት ከነ ክብሯ መቆየትን ከናቀች ቆየች፣ ክብሯን የትም መጣል መሰልጠን ሆነ። በማንም መለኪያ በምንም መንገድ ለዚህ አመንዛሪና አንጓጣጭ ትውልድ መራራት እጅግ ይከብዳል። ርኩሰታችሁ ዓለምን አጥለቅልቆታል። በመሆኑም ከአባታችሁ ዲያብሎስ ጋር ትጠረጋላችሁ። መልካሙንና ጽድቅን ብትሰራ ለአንተ እንጂ ለፈጣሪ ምን ይጠቅመዋል? ምንስ ይጨምርለታል? ክፉ ብትሰራ የምትጎዳው ራስን እንጂ ከፈጣሪ ክብር ምንስ የምትቀንሰዋል? ስለዚህ ቁጥርህ በረከተ አልበረከተ ምንም ትርጉም የለው። እንደ ኖህ ዘመን ትጠረጋለህ። አስታውስ፣ እጣህ እንደ ሶዶማውያን ይሆናል። በኢትዮጵያ ምድር ከእናንተ የበለጠ የቅጣት በትር የሚያርፍበት የለም። መሸሸጊያ የለም። ምነው ባልተፈጠርኩ የምትልበት ሰዓት መጥቷል። አጥፊያችሁ በየደጃችሁ ቆሟል። ፈጣሪም ምድርም ተፍታችኋለች። በምንዝርና በውሸት በጭካኔ በሌብነት በነፍሰ ገዳይነት የተበከልክ ስራህም ያደረግህ ወንድም ሆንክ ሴት በፈጣሪ ሰዓት ትበጠራለህ። ማንም የሚያመልጥ የለም። መልካሙን ዘመን የሚያዩት በፈጣሪያቸው ሕግ የተመሩ የኖሩ ሲወቀሱ ፈጥነው ንስሐ የገቡ ብቻ ናቸው። ከጥፋት ወደ ጥፋት ለምትነጉደው ተግሳጽና ምክር
ለናቀው ለጠፋው ትውልድ የጨለማ ልጅ ከጨለመ ሥራው ጋር ጨለማውን ሲጠረግ አብሮ ይወገዳል። የብርሃን ልጅ ደግሞ በብርሃን ዓለም ተባርኮ ይኖራል። በመንዘርና በክህደት በውሸት በንጥቂያ በቅሚያ በግድያ እናትና አባትን በማዋረድ በስርቆት በዚህ ሁሉ የተከነ የዘለቀ ሽማግሌ ወጣት ባልቴት ሁሉም ትፈተሻለህ፣ ትበጠራለህ። ቀለህ ስትገኝ ለሳት ትጣላለህ። የሚያመልጠው ደግሞ አንተ የናከው ውዳቂ ያደረከው አንተ ከምትሰራው ወንጀል የራቀና ከልቡ ንስሐ የገባ ይሆናል። በምንም ዘዴ የማታመልጠውን የብርሃን ፍርድን ትቀበላለህ። ሁሉም በደጅ ነው፣ ጊዜውም ተፈጽሟል። ምሳሌ ምዕራፍ 6 26 እስከ 35 ቁጥር። ወደ ሮሜ ሰዎች ምዕራፍ 1 ሕዝቅኤል ምዕራፍ 16 ከቁጥር 31 እስከ 34 ምሳሌ ምዕራፍ 7 እነዚህን ያንብቡ። በውጭ ስላሉ ኢትዮጵያውያን፣ በውጭ በስደት ያላችሁ ወገኖቻችን፣ አገራችሁን እየወደዳችሁ በችግር ይሄዳችሁ የችግር ምልክት የሆነውን ዜግነታችሁን ያልጣላችሁ ያልለወጣችሁ የፈጣሪን የሚየ ልጆች፣ ጊዜው ስለመሸ ራሳችሁን እንደ ሎጥ ከሶዶም ከተማ ለማስመለጥ ከፈጣሪያችሁ ጋር በብርቱ ተነጋገሩ። እመቤቴን ጠይቁ፣ ጊዜም አታጥፉ። አጥፊው በመላው ዓለም በሁሉም ስፍራ ታዞ በደጅ ቆሟልና የአገራችሁ ትንሣኤ እንሆ እንደ ፀሐይ ሊያበራ ነው። የሚየ ልጆች፣ እውነተኛ የተዋህዶ ኦርቶዶክስ፣ አይዟችሁ፣ አምላካችሁ ደርሷል፣ በደጅም ቆሟል። ራሳችሁን አዘጋጁ፣ ጊዜ የለም፣ አትዘናቁ፣ ተፈጽሟል። በሌላ አኳያ ኢትዮጵያ የነበርክ ኢትዮጵያዊነትን የናቅህ ዜግነትን የለወጠ ለፍርፋሪ የሸጥህ ብኩርናውን ለምስር ወጥ እንደሸጠ ኤሳው ክብርንና ብኩርናህን ለለወጥህ ምንዝርናን የለመድህ ከአህያ የዋለች ጊደር ፈስ ትማራለች እንደተባለ ምንዝርናን፣ ውሸትን፣ ንቀትን፣ ስስትን የተማርክ ተዋህዶ እምነትን ንቀህ ፈረንጅና ከአረብ እምነት የቃረምክና የተቀበልክ መንገድህ ያድንህ፣ ያመንክበት ይከልልህ። ለካቶሊኩም፣ ለፕሮቴስታንቱም፣ ለእስላሙም፣ ለሂንዱም፣ ለቡድሂዝሙም ተከታይ ሁሉ የሚጠብቀው ሁሉ ለአንተም ይጠብቃል። ተዘጋጅ፣ ተጠብቀው። ሕዝቅኤል ምዕራፍ 14 ከቁጥር 12 እስከ ኢሳይያስ ምዕራፍ 40 ከ6 እስከ 8 ቁጥር፣ ዘጸአት ምዕራፍ 12 ከ21 እስከ 28 ቁጥር፣ ኢሳይያስ ምዕራፍ 57 ከቁጥር 11 እስከ 13 አንብቦ። ከሊቅ እስከ ደቂቅ ላለህ ወገኔ በሙሉ ሁሉም የሚመዘንበት የሚዳኝበት የሚለይበት ሰዓት ተፈጽሟል። የሚቀረው ስንዴ ሆኖ ወደ ጎተራ እንክርዳዱን ለእሳት መስጠት ብቻ ነው። ሽማግሌ፣ ባልቴት፣ ጎልማሳ፣ ጎልማሲት፣ ወጣት፣ ሴት፣ ወንድ ሁሉ ልቡና ኩላሊትን በሚመረምር አምላክ ተለይታል። ለምሕረት የተጻፈው በግንባሩ ምልክት በስውር ተደርጎበታል። ምሕረትን የማያገኘው ለእሳት የተጻፈው ምልክት አልባ ነው። በስውር የታተመው ምልክት የጨበጥህና ያልጨበጥህ መሆንህን የሚለዩ ቅዱሳን መላእክት ስለሚያውቁህ የሌለውን ለእሳት ያለውን ወደ እረፍትና ወደ ምሕረት የሚወስዱ የእግዚአብሔር መላእክት በፊትህ በአጠገብህ ቆመዋል። ይህን የምታውቀው ደግሞ ስትድን ከመዓቱ ስትተርፍ ብቻ ነው። መዳንህንም በዚህ ታረጋግጣለህ። ከአጠገብህ ያለችው ያለው ሲሸኙ ምልክት አልባ መሆናቸው ታውቃለህ፣ ትረዳለህ። እኔ መሪ ነኝ፣ እኔ ሚስተር ነኝ፣ እኔ የእምነት መሪ ነኝ፣ እኔ የጦር አለቃ ነኝ። እኔ ባለኒኩለርም ባለጠመንጃ ብትሆን ነኝም ብትል የዓለም መሪም ሁን የአጥፊው ጋሻ ጃግሬ ስለነበር ካለቃና ምንዝር ስለሆንክ የዘር ሹመኛ ተጠቃሚ የዘር ፈራጅ ስለነበር ምንም ከምንም የሚያድን የለም። ሁሉም የዓለም ገጽታ በሙሉ በሞት ይፈተሻል። የሚያድንህ የልብህ ቅንነት፣ እምነትህና ስራ ብቻ ነው። የሰበሰብከው ሀብት ንብረት በምሕረት ልታሰቡት ይቀራል። አንተ እንደ ዘራከው ታጭዳለህ። ፈጣሪ ረስተህ እንደ አምላክ ቆጥረህ የተከለልከው በዘረኛ ጉያ ገዢ ጉያ ነው። እሱ ስለሚሄድ አንተስ ወዴት ትቀራለህ? አባትህ
አብርሃው ትጓዛለህ። የአህያ ባል ከጅብ አያስጥልም እንደሚባለው ለወድህም ሆነ ለመንክበት ዓላማ ያው ከሃዲ የእግዚአብሔርና የአገር የወገን ጠላት ነህ። ስለሆነም ስፍራ መቃብር ብቻ ነው። እንደ ሥራው መጠን ይከፈላል። ማንም ገዢ አያመልጡ፣ ራሱንም ሆነ አንተንም አያድንም። ስለዚህ ከፊት የመጣውን የፈጣሪ በትር ሳያበጥርህ እንደማይመለስ ተረድተህ ታጥቀህ ጠብቅ። የታዘዘው አጥቢ በደጅ ይቆማልና። ይህ መልእክት ስታነብ እንደለመድከው የሰጋ ብልጠትና የፖለቲካ ክህሎት ያዋጣኛል ብለህ እንዳታስብ። መከራህን ከሚያከብደው በቀር የሚፈይደው የለም። ዓለም ገና ከእንቅልፉ አልነቃችም። በመጣበትም ቁጣ ፈጽሞ አልደነገጠም። ሁሌም እንደሚያስበው በእውቀት በእርዳታ ረዳዳ በገንዘብ እወጣዋለሁ ብሎ ያምናል። በምድር መንቀጥቀጥ፣ በጎርፍ፣ በማዕበል፣ በሙቀት፣ በረሃብ ሲመታ ኮንፈረንስ ያደራጃል። ሳይንሳዊ ዘዴ ይተልማል። የእርዳታ ድርጅት ይሰይማል። ደረስኩ ይላል። ይህ ሁሉ ይቆማል። አይረዳም። ለራሱ የሚሰጠውን መከራና በትር ስለማይቋቋም አንዱ ለአንዱ የሚራዳበት ወቅት ይጠፋል። ሁሉም እንደ ስራው በመጣው ጥፋት ይጠረቃል። እንደ ጭስም ይተናል። ምድራችን እውነትን በማያውቁ አመፀኞችና ወንጀለኞች የዲያብሎስ ልጆች ስለተሞላች በግድ መጽዳት አለባት። ለቅዱሳንም የተመቸች የበረከት ምድር ልትሆን ይገባል። ስለሆነም ይኸው የፈጣሪ ፈቃድ ይፈጸማል። በኢትዮጵያ የሚደርሰው የሚፈጸመው ሁሉ እየሆነ ይመጣል። እግዚአብሔር የቀባቸው በምድሪቱ ላይ ሊነግሱ ያኔ ብቻ የረፍት ጅማር ይሆናል። ይህ እስኪሆን ግን ዓለም አይታ የማታውቀውን ጥፋትና ውድመት ታስተናግዳለች። በዚህን ጊዜ ሁሉም የሚጮኸው የፈጣሪ ቁጣ እንዲቆምለት ብቻ ነው። ያ ደግሞ የሚሆነው ታዘው ሁሉ ሲፈጸም፣ የእግዚአብሔር ሕዝቦች ነጻ ሲወጡ ብቻ ነው። የታመኑ የፈጣሪ ልጆች በዓለም ሁሉ ፊት የሚያበራውን ከጌታ የተሰጣቸውን ስልጣን ሲያጸኑ፣ ሁሉም ሲንበረከክና ለፈጣሪና ላከበራቸው ሲገዛ ብቻ ነው ሰላም፣ በረከት፣ ቸርነት የሚሆን። ይህ ሲሆን ብቻ ነው። ይህ ደግሞ ከብዙ ጉዳት በኋላ የሚፈጸም ነው። ምክንያቱም የሰው ልጅ ትዕቢቱንና አውቃለሁ ባይነቱን ቶሎ አይጥልምና። ዓለም ሁሉ በታላቅ እንባና ጩኸት ይሞላል፣ ከቁጣው ብርታት የተነሳ ዓለም ያለፈች እስኪመስል ድረስ። አሁንም ደግሜ እለዋለሁ፣ በኢትዮጵያና በዙሪያ ባሉ ተራሮች፣ ሀገሮች ሁሉ የብርሃን ዙፋኑን የሚዘረጋው ጌታ ልጆቹን በዙፋኑ ላይ ሲያስቀምጥ ብቻ ነው ቁጣው መስከን የሚጀምረው። ከዚህ ውጪ የሚመጣ አንዳች ነገር የለም። እግዚአብሔር ለምሕረት ያሰባቸው ክርስቲያን ሁሉ ክርስቲያንም ሆኑ እስላም ሆኑ ካቶሊክ ሆኑ ሌላም ሆኑ ድርጅት ውስጥ ኖሩ አልኖሩ እምነት ይኖራቸው አይኖራቸው ብቻ ልባቸው ቅን የዋህ ትሑትና ደግ ከሆኑ እውነትን የሚወዱ ከሆኑና ፈጣሪን የሚፈልጉ ይሁን እንጂ አምነውና ተጠምቀው በብርሃናዊ ተዋህዶ ኦርቶዶክስ ልጅነት ተባርከው በብርሃን ጎዳና ይገሰግሳሉ። የምሕረትንም ዘመን ያሉ ይኖሩበታል። የኢትዮጵያ ትንሣኤ። ወገኔ የኢትዮጵያ ሕዝብ፣ በፈጣሪም እጅግ የተወደድክ ሕዝብ እኮ ነህ። እጅግ ላከበራት ለእናቱ ለእናታችን ለድንግል ማርያም ልጅ አድርጎ የሰጠህ ለማንም ያልሰጠውን በረከትና ሕይወት ያዘዘልህ እኮ ነህ። የምዬ ድንግል ልጆች፣ ለመሆኑ እንዲህ ለወደዳችሁ አምላክ ምን ትከፍሉታላችሁ? ዓለምን ሁሉ ለእናንተ እንዲገዛ እንዲታዘዝ ወሰነ። እስቲ ወገኔ አስተውል። ያለፉት ለዚች የተባረከች ምድር የደከሙት አባቶቻችን ድካም ለ7500 ዘመን ሲመዘን ሲለካ ሲመዘገብ ኖሩ። ቃሉን በፍጹም የማያጠፍ ጌታ ለኔና ላንተ ላንቺ ብድራትን ሊከፍል መጣ። ለመሆኑ ምንስ ትከፍለዋለ? ጌታ ሌላ አይጠይቅም። ከልብ የሚመነጩ ምስጋና ብቻ ነው። በፈጣሪ ፊት ያለህን ክብር አላወቅኩም። አሁን ግን ልታውቅ ይገባሃል። በስራህ አይደለም የወደደ አያት ቅድመ አያቶች በእምነታቸው ቆሙ በጸጋው ያፈሱት በረከት ነው። ለዚህም የትንሣኤ ዘመን ያደረሰህ የታመነ አምላካችን ሁሌም የታመነ ነው። ከቃሉ የሚጨመር የሚቀነስ የለም። አድምጥ፣ ደስም ይበል። በዓለም የሚያበራ ክብር ለኢትዮጵያ ተሰጥቷል። በበረከቱና በቸርነቱ በሱ በፍጹም ፍቅሩ የምትሞላው ኢትዮጵያ
በእመቤቴ እናትነት እቅፍና በረከት ታኖርሃለች። ከእንግዲህ አገርህ ኢትዮጵያ ወደ ውርደት አትመለስም። ለበረከት የታደልከው ግን እንዳሁኑ ክፉ ትውልድ ፈጣሪን እንዳታስከፋው እነግርሃለሁ። አሁን ቁጣውን ጥፋቱን ታየዋለህና ከፈጣሪ ፈቀቅ እንዳትል። ከዚህ ጥፋት በኋላ በረከቱን በቸርነቱ ብዛት ደስታ እጅግ ስለሚበዛ በስጋ ምቾት ተጠልፈሳ ከፍቅሩና ከቸርህ ጸጋው እንዳትኮበልል ተጠንቀቅ። የተባረከው ግን አንተ መልካሙን ታያለ። ልጆችም እንዲያዩና ለትውልድ እንዲያዘልቁ አብረን ታምነን ለአምላካችን ቃልና ትእዛዙ ተግተን አገራችንን በፈጣሪ ፊት እንድታመነች እንድትወደደች እንድትዘልቅ የሚያደርገውን ሥራ እንስራ። በፍቅሩ ኑር። የሚጠላውን ጠላ፣ የሚወደውን ውደድ። አሁን የምታየውን ዲያብሎስ የዘራውን አመፅና የጥፋት አዝመራ ከምድርህ አጥፋ። እውነትን ብቻ አንግስ። ሙሴ በእስራኤላውያን ክደት ሲበሳጭ እግዚአብሔር ያለው እንድታስብ ይገባሃል። ጌታ እንዲህ ነበር ያለው፣ ሙሴ ባሪያዬ ይህንን ልቡ ጠማማ ሕዝብ ላጥፈው ቶይን አንተንም ለታላቅ ሕዝብ መሪ ላድርግህ ነው ያለው። ያ ታላቅ ሕዝብ ደግሞ የኢትዮጵያ ሕዝብ ነው። ሙሴ አስተዳደርን የተማረው ከኢትዮጵያዊው የሚስቱ አባት ከዮቶር ነበር። ኢትዮጵያ በሕገ ልቡና በሕገ ኦሪት ዛሬም በሕገ ወንጌል ያለውን ሥርዓት ሳታፋልስ ትውፊቱን ጠብቃ መጥታለች። እግዚአብሔር አምላካችን በባሮቹ በኩል ያስተላለፈውን ቅዱስ ቃሉን በጥንቃቄ ጠብቃ ለአንተ ለዛሬው ትውልድ አድርሳለች። ሌላ የናቀውን የጣለውን የደለዘውን የቀነሰውን ተግባር ሳትከተል በትክክል እንደነበር እንደ ቃሉ ጠብቃ አኑራለች። ከዓለም ሁሉ በሚለየው የእምነት ሥርዓቷ ዛሬም ሁሌም እንደ ጠል በሚንጠባጠበውና እንደ ምንጭ ውሃ በሚፈስ በሚንቆረቆረው ዜማዋ ፈጣሪን ታመሰግናለች። ታላላቅ መሪዎችን እግዚአብሔር ሰጥቷት ነበር። እነ ካሌብን፣ እነ ኢዛናን፣ እነ አብርሃ ወአጽብሃን፣ እነ ላሊበላን፣ እነ ዘርዓ ያዕቆብን ወዘተ። በሥጋውም አገዛዛቸው የገነኑትን አሳልፋለች። ግዛቷም እጅግ የሰፋና እስከ የመን የዘለቀ ነበር። በየዘመኑ የተነሱ ጠላቶች ሲቀንሷት ሲሸርፏት መጡ። መሪዎቹም በታሪክ እያነሱ መጡ። የቅርቡን ብናነሳ ከዘመነ ፈሳፍንት ጀምሮ በኢትዮጵያ ታሪክ በድንበር ጉዳይ ብዙ የተወሳሰበ ሁኔታ ተፈጥሮና እስከ ዛሬ ተወሳስቦ እንደቀጠለ እናያለን። በታሪክ ያነሱና አገራቸውን እየሸረፉ ለጠላት በመስጠት ለስልጣናቸው መደላደል ብቻ የሚደክሙ መሪዎች እነሆ ቆመን እያየን ነው። የታሪክ ድንክነት ፈጽሞ የማያማቸው ናቸው። ይሁንና ወገኔ አትጨነቅበት። ጠላት በየአቅጣጫው በቃኘው በነደፈው አካሄድ ሁሉ ኢትዮጵያን ከምድረ ገጽ አጥፍቷል። ዛሬም የሚችለውን እያደረገ ነው። ይሁንና ፈጣሪ ሁለንተናዊ ጥበቃ ስላደረገ እዚህ ደርሳለች። ከአሁን በኋላ ግን ይህ ታሪክ ይቀየራል። ሀፍረትም መሸማቀቅም ለጠላቶች ይሆናል። የጠበበው የተሸራረፉ ወደ ነበረበት ብቻ ሳይሆን እጅግም በማትገምተው ሁኔታ ሰፍቶ ይንሰራፋል። በነ ካሌብ ዘመን የነበረው ብቻ ሳይሆን ከዚያም በላይ ይሆናል። ወገኔ ይግረምህ፣ አምላክ ይህንን ያደርጋል። ከዚህም አልፎ የሌሎች አገሮች ሁሉ እድልና ጣፈንታ በሙሉ የሚወሰነው እዚሁ በታላቋ ኢትዮጵያ ይሆናል። ዓለምም የኢትዮጵያ ምርኮና በረከት ይሆናል። መዝሙር ዳዊት 36:37 ቁጥር 9 ኢሳይያስ ምዕራፍ 57 መሙሉ መዝሙር ዳዊት 57:58 ትንቢተ ሶፎንያስ ምዕራፍ 3 ኢሳይያስ ምዕራፍ 62 ከቁጥር 1 እስከ 5 መዝሙር ዳዊት 56 ይነበብ። ወገኔ ልብ ብለህ አስተውል። ፈጣሪ ለክብሩ ሊመሰገንበት በእውነት ወዶሃል። ቅን ፍርዱንም እንደ ፀሐይ ያወጣ ወሱናል። ስለዚህም እኔ ወንድሜ የምመክርህን ታናሽ ምክር አድምጥ። ለሰው ልጅ ሁሉ ፍቅር ይኑርህ። ክፋትን፣ ጭካኔን፣ ስስትን፣ ምንዝርና ሌብነትን፣ መልካም ያልሆነውን ሁሉ ፈጽሞ ከራስህ አርቅ። በእውነት ወንድምህ እህትህ ስለሆኑ ለአገርህም መታመን ይኑርህ። ከዚህ ሁሉ በላይ ፈጣሪ አምላክህን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደደው።
ስለ አሁኑ መሪዎቻችንና ስለ ጣፈንታቸው ስልጣንስ ወደ እግዚአብሔር ልጆችና አገልጋዮች እንዴት ይዞራል የሚለውን ከዚህ በታች በዝርዝር ስለምናይ ባንክሮ ተመልከቱ። መላው ዓለም በሚስጥርም ሆነ በግልጽ ሲደክም የኖረው ይችን የተቀደሰች የተባረከች ምድር ኢትዮጵያን ለማጥፋትና ከምድር ገጽ ፈጽሞ ለመፋቅ ነበር። በነበር ቀረ እንጂ አዝማቹም የቀደመው ባብ ዲያብሎስ ሲሆን ሁሌም ዘመቻው የሚያነጣጥረው በእግዚአብሔር ፈቃድና ሐሳብ ላይ እንዲሁም በሰው ዘር ላይ በሙሉ ነው። ማንኛውም ሀገር ሰለጠነ ማወቀም ከኩያው ጋር ከሚጋጭ ይልቅ ይችን ሀገር ማጥፋት እንደ ቀዳሚ ቅዱ ያደርጋል። ይህንንም ሲፈጽም ኖሯል። አሁንም ይህንኑ ተግባር ያለማቋረጥ ሲያደርግ ይታያል። አረቡና የአረብ ዓለም፣ አሜሪካና ወዳጆቿ፣ ኤሽያዊውም ጥቁሩ፣ አፍሪካዊውም ለኢትዮጵያ ያላቸው ስሜት ሁሌም የደፈረሰ ነው። ለምን ቢባል ኢትዮጵያ ሀገራችን በሁሉም ሆነ የተለየች ናትና። እስቲ ፈረንጁን ከፈረንጁ አስተያየት፣ በባህሉ በስብና በሁሉም ሆነ ተቀራራቢ ነው። አረቡንም ይውት ያው ነው። ጥቁሩም ተመሳሳይ ሁኔታ ነው የሚታይ። በኤሽያውም ተመሳሳይ ክስተት ነው የሚስተዋል። ከዚህ ሁሉ የምትለየው ኢትዮጵያ እና ህዝቦቿ ብቻ ናቸው። በእምነትም በባህልም በተፈጥሮ ንቃትም በታሪክም በሁሉም ትለያለች። ስለዚህም ሁሉም የዓለም ፖለቲከኛና መሪ በአንድም ሆነ በሌላ ምክንያት ወደ ኢትዮጵያ ጉዳይ ሲመጣ የጋራ ግንዛቤ በጋራ መጥላት ነው። ከዚሁ የህሊና ጥመት በሚመነጭ የጥፋትና የክፋት ስራ መስራት ነው። ለምን ይሆነ? ይህ የሆነው ሰዎችን በመንፈሳዊ ህሊናቸው እንዳይገዙ የቀደመው ባብ ስራውና ተግባሩ ነውና። ከሞላ ጎደል ሁሉንም የዓለም ክፍል በሚሻው መልክ ነርቶ ጠፍጥፎና ቀርጾ እንደሚሻው አድርጎታል። እሱ ያቀደውንና ያስጨበጠውን እንደ ህሉናና እንደ እውነት ተቀብሎታል። ስለሆነም ለሌላው ዓለም አባታቸው ዲያብሎስ ስለሆነ የሱ ጠላት ደግሞ ጠላታቸው ነው። የጨለማው ገዢ የጨለማው ስራ መሪ ነው። ስለሆነም የዚህን ተጻራሪ የሆነውን በኢትዮጵያ የሚታየውን ብርሃናዊ እምነት አይቀበልም። ኢትዮጵያ የብርሃን ሀገር ናት። ዘመንን ሁሉ ቆርጦ የመጣውን እውነት የጨበጠች ፈጣሪ አምላካችን በየዘመኑ ያስጨበጣትን የብርሃን ህግና ቃል አጽንታ የኖረች ናት። በመሆኑም ዓለም ሁሉ ይህንን እውነት መንገድ ስቶ በጨለማ የዓለማዊ መንገድ በመሄዱና እውነትን በመናቁ ለኢትዮጵያ የተሰጠውን ጸጋ ስላጣ ሁልጊዜም ስራውም ይህንን እድልና እውነትን የጨበጠችውን ኢትዮጵያ አጥብቆ ይጠላል። በዚህ መንፈስና ስሜት በመገዛት የተለያየ አይነት ጥቃት ይሰነዝራል። በፈጣሪ ፊት የከበረውን እምነት ተዋህዶ ኦርቶዶክስን ያጸናች በኑሮ ስርዓቷ በወንድማማችነት ፍቅር የተሞላች ዘወትርም ለፈጣሪዋ ከልቡና ባለማቋረጥ እንደ መልካም ጠል በሚመነጭ ምስጋና ጸሎት እንደ ጅረት በመታፈስ የቅኖችና የዋሆች ሀገር ነች። በዚህም በዲያብሎስ እጅግ ስለተጠላች የሰይጣን ልጅ ሁሉ ከአያት ቅድማያቶቹ ጀምሮ 7500 ሺውን ዘመን በሙሉ በፊት አውራሪው ዲያብሎስ አማካኝነት አዝማችነት ያለማቋረጥ ሲዘምትባት ኖሯል። አሁንም የሚታየው እውነት ይኸው ነው። በዚህ አስከፊ መከራና የችግር ወቅት በመፈተን ላይ ያለችው ሀገራችን ኢትዮጵያ ታላቁን የፈጣሪዋን ተስፋ ጨብጣ ያለች መሆኑን ሁሉ ያውቃል። ታዲያ የዚች ታላቅ ሀገር የጥፋቷ መሪዎች እነማን ናቸው? የዛሬዋ መሪዎቻችን ፈጣሪን የማያውቁ በጭካኔ የተሞሉ ይችን ሀገር የረገጡ የጠሉ ባህሏን እምነቷን ሁሉንኗን የናቁ ናቸው። በኃይላቸው ታምነው የሚገዙ ናቸው። ለጥፋትም የተላኩ ናቸው። ህዝብ ለአምላክ ልታዘዝ ሲል ሲያምጽ ለመቅጣት ሲል ፈጣሪ ጨካኝ ገዢዎችን እንዲልክ ሁሉ የኛዎቹም በዚሁ መስፈርት የመጡ ናቸው እንጂ በራሳቸው ጉልበት የቆሙ አይደሉም። ለነሱ ግን ይመስላቸዋል፣ ያውቁታልም፣ ተልኳቸው ግን አይረዱም። የሚነዳቸውም የሚያዛቸው ለዚሁ ተግባር የተመደበው አጥፊ መልአክ ነው። ስለ መሪዎቻችን ስለ ባህሪያቸው ማንሳት ምንም አይጠቅም። ሁሉም ወገኔ ያውቃቸዋልና ውሸትን የለበሱ በክፉ ስራ የጸኑ መሆናቸውን ማንኛውም ኢትዮጵያዊ ዜጋ ያውቃል። ዕጣ ፈንታቸውን ማንሳት
ሰዓቱ ስለሆነ የግድም ተገቢም ነው። እነሱም ካልተረዱት ቢያውቁት መልካም ነውና ልብ ብላችሁ አድምጡ። ጊዜው ፍጹም የጨለመባችሁ መሪዎቻችን፣ በቅድሚያ የምለው ቢኖር ስለ እድል ፈንታችሁ ነው። ሰው እንደመሆናችሁ መጠን እጅግ አዝናለሁ። በዚህ ታሪክ አጋጣሚ ባትከሰቱ በተሻለ ጥሩ መሆነላችሁ ነበር። ያለንበት የታሪክ ወቅት በኢትዮጵያም ሆነ በመላው ዓለም እጅግ ትልቅና ቀድሞም ያልታሰበና ያልታየ ነገር የሚከሰትበትና የሚታይበት ወቅት ነው። የጨለማው 7500 ዘመናት ተሸኝተው ለምሕረትና ለበረከት የተሰጠ የሰው ዘር ለረፍት ለ1000 ዘመን የሚዘልቅበት የመሸጋገሪያ ድልድይ ላይ እንገኛለን። የሚሻገሩት ውስን ናቸው፣ የማይሻገሩት ደግሞ እጅግ የበዙ ናቸው። እዚህ ላይ አንድ ማብራሪያ ብሰጥ ደስ ይለኛል። 1000 ዓመት ዓለም በስምንተኛው ሺህ ታልፋለች። ነገር ግን 1000 ዓመት የሚል በራእየ ሐላይል ተጠቀሰ ቃል አለ። ይሄ ለእግዚአብሔር ሕዝቦች በኢትዮጵያ ለምትነግሰው ኢትዮጵያ ተዋህዶ ኦርቶዶክስ የተሰጠ የመጽናኛ ዘመን 1000 ብሎ ተጠቅሷል። በእግዚአብሔር ዘንድ የቁጥር አቆጣጠር ልክ እኛ በስጋ እንደምንቆጥረው 1, 2, 3, 4 ብለን እንደምንለው አይደል። ይህንን በጴጥሮስ መልእክት ላይ እግዚአብሔር በቃል አስቀምጦታል። ይኸውም በእግዚአብሔር ዘንድ ሺው ዓመት እንደ አንድ ቀን ነው፣ አንዱም ቀን እንደ ሺህ ዓመት ነው የሚል ቃል ተቀምጦ እናገኛለን። ስለዚህ ይህ ሺህ ዓመት ሲነገር የጊዜውን የረጅም ጊዜ መጽናኛ ጊዜ ከእግዚአብሔር የሚቸር መሆኑን የሚገልጽ ነው። ቁጥሩ በትክክል ግን 1000 ዓመት በግድ ተቆጥሮ ይሙላ ማለት ግን አንችልም። 500 ሊሆን ይችላል፣ 300 ሊሆን ይችላል፣ 400 ሊሆን ይችላል። እኛ አናውቀው። አዋቂው በልቡ አስቦ ያስቀመጠው የፈረደው ግን ማን ነው? ልዑል ነው። ስለዚህ በቁጥር ራሳችሁን እንዳታወቁ አደራላለሁ። ወደ ንባቡ መለሳለሁ። የዘመናችን የሀገራችን አለቃና ምዝሮች ግን ከሚሻገሩት ሳይሆኑ ከማይሻገሩት ናቸው። እንዲያውም የሚገርመው በዚህ የመጨረሻ ሰዓት እንኳን ራሳቸውን ለማሹለክ የሚያስችላቸውን ስራ እንኳን ሲሰሩ አይታዩም፣ አይጸጸቱም። ዛሬም ከፈጣሪ ጋር ሊዋጉ ይከጅላቸዋል። የሚገርመኝ ይሄው ነው። የምታሳዝኑትም በዚህ ነው። ሰው እንዴት አያስተውልም? ሰው እንዴት ከፈጣሪው ጋር ደፍሮ ሊታገል ይሞክራል? ሰው እንዴት ወደ ረግረግ እየሰመጠ ለመዳን አይጥርም? የምትገርሙ ናችሁ። ሁሉ ከእጃችሁ ይወጣል፣ ይተናል፣ አንድም አታመልጥም። ወዴት ነው የሚመለጠው? በዓለም ሁሉ ያለ ወንጀለኛ፣ አመፀኛ፣ ኃጢአተኛ፣ የዲያብሎስ ፊት አውራሪ ሁሉ እዚህ ኢትዮጵያ መጥቶ ተገዶ በፍርድ አደባባይ ይቆማል፣ ቅን ፍርድም ይቀበላል። ታዲያ እናንተ ወዴት ትሄዳላችሁ? ተይዞ ፍርዱን ወደሚቀበለው ወደሚጠረገውና ወደሚጠፋው ዓለም። እጅግ ያሳዝናል። ያልኩትም ለዚህ ነው። ብዙዎች አለቆች ወገናቸውን በድለውና አጥፍተው ወደ ሌላው ዓለም መሸሽ የተለመደና ሁሉም መሪ የሚያውቀው ዘዴ ነው። ይህ ዘዴ ግን መሸበትና ወደ ታሪክ መዝገብ ተጣለ። መሸሻ የለም። ቢሸሽም የትም ስፍራ ቢኮን ከተደበቁበት ተይዞ ተዋርዶ ለፍርድ መቅረብ አይቀርም። ይህን ደግሞ ለመትረፍ ያድላችሁ እንጂ ታዩታላችሁ። መፍትሄውና የሚሻለው ግን ከዚሁ ከብርሃን ችሎት ቀርቦ ቅን የእግዚአብሔርን ፍርድ መቀበል ብቻ ነው። ፈራጁም መሐሪውም እንደ ልባችሁ ምንነት የቅጣት መጠኑን የሚወስነው የሰራዊት ሁሉ ጌታ እግዚአብሔር ነው። ጀት፣ ታንክ፣ ጠመንጃ፣ የታመነ ወታደር ሁሉም አቧራ ናቸው። አንዳቸውም አያድኗችሁ። መሪዎቻችሁን ከዚህ ሁኔታ የሚያወጧችሁ ምንም ዘዴ የለም። የዘራችሁት ያመጽና የክፋት ዘር በሕዝበ እግዚአብሔር ላይ የደረሰው ጥፋት ብዙ ደም፣ ብዙ አምባ፣ ብዙ የሰው ሕይወት እንዲያልፍበት ሆኗል። ይህ ደግሞ በፈጣሪ ተመዝኗል፣ ፍርዱም ወጥቷል። ስለዚህ ወዴትም ማምለጥ አይቻልም። ዛሬ የታመናችሁበት ስልጣን
እሳት ሆኖ ይበላችኋል። ለሱ ብላችሁ የደከማችሁት ድካም ሁሉ መና ይሆናል። የትም አኑሩት፣ የትም ያከማቻችሁትን የገነባችሁትን ለምረት የታደሉ ይበለዋል። ያከማቻችሁበት አገርና ወገን ይጠፋል። የሚረዳችሁ ሁሉ እንደ ጭስ ይተናል። አድምጡኝ፣ ጆሮአችሁንም ክፈቱ፣ አይናችሁንም ግለጡ። ይህ ስልጣን በከንቱ ደከማችሁበት ነገ የሚሆነው የማይቀረውን ልንገራችሁ። በእርግጥ ነው የምላችሁ ይህንን ስልጣን አለምንም ሁኔታ ለማስረከብ ለምናችሁ፣ ተንበርክካችሁ፣ ጮኻችሁ ለመላቀቅ ትጥራላችሁ። ነገር በእናንተ ሐሳብ ምኞት አይሆንም። ስልጣን ሰጪ ስልጣን ነሺ ጌታ ስለሆነ በሚገባ ከተጎዳችሁበት በኋላ ፈጣሪያችን ሲያዘን ብቻ እንረከባችኋለን እንጂ እኛ የልዑል ባሪያው ስልጣን ስጡ ብለን አንለምንም፣ አናደርገውም። ደግሞ እስከ ማን ነው የምንለምነው? ስልጣኑ የአባታችን የፈጣሪያችን እኮ ነው። ይህንን ሁላችሁም ልታውቁት ይገባል። በመሆንም ስልጣኑ ከእናንተ ተነጥቆ ለልጆቹ ይተላለፍ ዘንድ በሰራዊት ጌታ እግዚአብሔር ችሎት ተወሰነ፣ ጸደቀ፣ ታተመ። ቀሪው የሽግግር ጊዜ ነው። ያ ደግሞ ዋጋ የምትከፍሉበት ወቅት ነው። ይህ እንዴት ይሆናል? ሊሆን ሲሆን ታዩታላችሁ። በደጃችሁ አይደለም እንዴ ሁሉም ነገር? ምን ጊዜ ያለና ነው? መጠበቅ ብቻ ነው። የእምነት ሰው በእምነት አይኑ ያያል። ከሃዲና ፈጣሪውን የማያውቀው የማያይበት አይን ስለሌለው ድንገት ጨለማ እስከሚውጠው ድረስ እያፌዘና እያላገጠ አልያም በድንጋጤ ተውጦ ፍጻሜውን ይጠብቃል። ይህ የፍርድ ቃል መሰራጨትና በዝ መታወቅ ከጀመረ ጀምሮ ጊዜው ስለተፈጸመ ወደ ተግባር መለወጥና ጠረጋው ይጀምራል። ወገኔ ሁሉ ራስህን አዘጋጅ። መጪው ጥፋት በአንደበት እንደሚነገረው ቀሎ የሚያልፍ አይደለምና ፈጠነ ራስን በፈጣሪ እጅ ጣል። የመዳኛው መንገድ አንድ ብቻ ነው። እሱም በታመነው ለወደዱት በሳት አጥሩ ለሚጠብቀው የሰራዊት ጌታ ጉያ ገብቶ መሸሸግ ብቻ ነው። በብርቱ የምመክረውም የማስጠነቅቀውም ይህኑ ብቻ ነው። መንግስት እንደ መንግስት አንድ ማሳሰቢያ ለመሪዎቻችን ልግለጽ ወይም ልገልጽ ወዳለሁ። መንግስት እንደ መንግስት ራሱን ቢያስገዛ መልካም ነው። በግሌ ኃላፊነትን የማውቅና የዚህንም ሸክም የምረዳ ነኝ። ትዕግስትን ማድረግ ፈጣሪ አስተምሮኛል። ይሁንና ለረጅም ጊዜ ትዕግስትን የሚፈትን ስራ ስትሰሩ ቆይታችኋል። የደህንነት ሰራዊት ወሬና መረጃ ለቃሚ ታጣቂ በማሰማራት ስልታዊ ማጥቂያ ዘዴ ቀይሳችሁ በእኔ ላይ ስትሰነዝሩና ስትዘምቱ ቆይታችኋል። ትዕግስትም ያልቃል፣ ስለዚህ ከድርጊታችሁ ታቀቡላለሁ። ይህንን የምለው ሰው ምንም ቢሆን ሲጎዳ ማየት ስለሚከብድ ብቻ ነው። አትሳሳቱ። እኔ ስለናንተ የማላውቀው የተደበቀ ነገር አለ ብላችሁ እንዳትገምቱ። ጨለማ ብርሃንን አይመረምርም፣ ብርሃን ግን ጨለማን ይመረምራል። ተሰውራችሁ ማናቸውም ነገር ስታቅዱ ስትወጡን ስትወጡም ስትገቡም ህልማችሁንም ሁሉንም ፈጣሪ አምላክ የፍንትው አድርጎ ያሳየኛል። ልብ ልትሉ ይገባል። እኔ መታገሴ እንጂ ፈጣሪን ለመጠየቅና ዋጋችሁን ወዲያው እንዲሰጣችሁ ለማድረግ የጥቂት ሰከንዶች ጥያቄ ብቻ ነው። እኔ ከመሰለኝ በጎም ሆነ ክፉ አምላኬን ከጠየቁት ምንም የምከለከለው ነገር እንደሌለና ለባሪያው ለልጁ ጆሮም ክፍት አይኑም በእኔ ላይ መሆኑን ልታውቁ ወዳለሁ። ስለዚህ ትዕግስቴን አትፈትኑ። ስለኔ የሚገልጽላችሁ ይህንን ያንን አደርጋለሁ የሚላችሁ የአየርም በሉት የምድር የውሃም በሉት ወይም የጳጳስም ደብተራ እንዲሁ ሼክ ሁሉም ይድከምላችሁ፣ የት ድረስ እንደሚሄዱ አውቃችኋለሁ፣ እነርሱም ያውቁታል። ስለዚህ የዲያብሎስ ሰራዊቶች ላለቀባችሁ ጊዜ አትድከሙ። ቀዩም መስመር አልፋችሁ ለመሄድ ተቃርባችኋልና ደግማችሁ አስቡ። ለእኔ አይገደኝም። ዙሪያዬን ያለውን የሰዓት ግንብና የሚባላ እቶን ያሰፈረው አባቴ የቁጣውን እሳት እንዳይገታችሁ እነግራችኋለሁ። ከእንግዲህ ድጋሚ የሚያነጋግረን ሰዓት የለምና በመላው ዓለምና በኢትዮጵያም ላለህ ሕዝበ ክርስቲያን በሙሉ ይህን የጽሑፍ መልእክት ስታነብ የፈጣሪን ድምፅ መስማትን እወቅ።
በስሜት አትገንፍል፣ ራስን ግዛ። ደስታህን በአግባቡ ራስን በመግዛት ይሁን። ትህትና ልበስ፣ ለወንድምህም እዘን። በሚደርስብህ ጉዳት አትደሰት፣ ቢድን ኖሮ ወንድምህ ነበርና። የእግዚአብሔር ሰው በነገር ሁሉ ራሱን ያስገዛልና፣ አንተም ትዕግሥተኛ ሩኅሩኅ ቸር ሁን። ለሌላው የሚጨነቅ እውነተኛ ነው። አንተም ወደ ዓመፅ አትሂድ። ሥራውን ሊሠራ የወጣው የእግዚአብሔር ኃይል የሥጋ ድጋፍን አይፈልግምና ተጠንቀቅ። ስለዚህ መልእክት መሰራጨት። ጌታ አንድ ምሳሌ መስሏል። ለሦስት ሰዎች መክሊት ሰጠ፣ እንደየአቅማቸው ሰጣቸው፣ እንዲነግዱ። አንዱ ተርፎ ሦስቱም በየፊናቸው ተሰማሩ። እንዲያተርፉ ሦስቱም በየፊናቸው ተሰማሩ። ሁለቱ ነገዱ፣ አተረፉ። ትርፋቸውንም ይዘው መጡ፣ ተመሰገኑበት፣ ተሸለሙበት። አንዱ ግን ሰርቶ ነግዶ ከማትረፍ ይልቅ ደበቀ። ጌታ ሲጠይቀውም ያንኑ ጌታ የሰጠውን አንዱን መክሊት አቀረበ። ጌታ ረገመው፣ ተኮነነ፣ እድል ፈንታው ጨለማ ሆነ። ይህን ያልኳችሁ በከንቱ አይደለም። ይህንን የሰራዊት ጌታ መልእክት ባላችሁ አቅም ሁሉ ለመላው ሕዝብ አድርሱ፣ በትኑት። በዚህ ንስሐ የሚገባ አለ፣ ይድናል። እናንተም ነገዳችሁ፣ አተረፋችሁ። ሌላው ደግሞ ይህ መልእክት ይሰማል፣ ንስሐ ስለማይገባ አይድንም፣ ይፈረድበታል። በዚህም አተርፋችኋል። ምክንያቱም ፍርዱን ያገኘው ተመክሮ ተነግሮት እንዲመለስ ተመክሮ ስለሆነ፣ በዚህም ለፈጣሪያችሁ ስለታመናችሁ ስለታዘዛችሁ አትራፊ ናችሁ። ነገር ግን ደብቃችሁ በቤታችሁ ቀብራችሁ ብታኖሩ እንደ ሐኬተኛው ሰው መክሊት ቀባሪ ትሆናላችሁና ተጠንቀቁ። እግዚአብሔር የሚወደውና የሚደሰተው የሰማችሁትን አምናችሁ ከተሳሳታችሁበት ፈጥናችሁ ስትመለሱና ሌላው ወንድማችሁ እንደናንተው እንዲድን ስትጥሩ ብቻ ነው። ሌሎች አገሮች መልእክቱ በአግባቡ ይደርስ ዘንድ በአማርኛም በእንግሊዘኛም ማንበባችሁ በውጭ ላሉት ወገኖቻችሁም ሆነ ለሁሉም የሰው ዘር እንዲደርስ አድርጉ። በዘመኑ ዘዴም ተጠቀሙበት። በፖስታ፣ በኢሜይል፣ በፋክስ ላኩት። ይድረሰው፣ ፍርዱን ይወቅ፣ አውቆም ይዳን፣ አሊያም ሞትን ይቀበል። ዛሬ ነው የማትረፊያው ሰዓት። ነገማ በምሕረት የታሰበው ሁሉ ከምድርም እስከ ሰማይም የሚፈስለትን በረከት ስለሚያገኝ የምትጨምርለት ምንድን ነው? የፈተናው ሰዓት አሁን ነው። እንዲድን መርዳት አሁን ነው። እሳቱ በሙሉ ኃይሉና በታላቁ ቁጣ ከመፍሰሱ በፊት ቤት ሲቃጠል ከውስጡ ሰውን ለማዳን እንደሚደከም ሁሉ እናንተም ጣሩ። ላረጋግጥላችሁ የምወደው ምን ጊዜም አለመኖሩንና ምንም ጊዜ አለመኖሩንና ፍጹም መሟጠጡን ነው። እኔና ወንድሞቼ ለማወቅ አትባዝኑ። አጠገባችሁ ስላለን በሥራው ላይ ብቻ አትኩሩ። ወደው ሳይሆን ተገደው እንኳን ለኢትዮጵያ ለባለ ጉዳዩ ሕዝብ ለመላው ዓለም ሕዝብ ባላችሁ መገናኛ ዘዴ ሁሉ በቀን 10 ጊዜ ያወሩታል። የዓለም ሕዝብ ሁሉ መሪም ተባለ ምንም ይሁን ነፍሱን ለመታደግ በጭንቀት የሚበረው ወደ ኢትዮጵያ ይሆናል። እድለኛ የኢትዮጵያ ሕዝብ፣ በእውነት የምትወደድ ሕዝብ ነህ። እግዚአብሔር በሥራችሁ ሁሉ ይባርካችሁ። እመቤቴ ድንግል ማርያም ዘወትር በቅፏ ታኑራችሁ። ከክቡር ቃሉ የተጠቀሱትን ከመጽሐፍ ቅዱስ ጥቅሶች አስተውላችሁ አንብቡ። አስጀምሮ ላስጨርሰኝ የሰራዊት ጌታ እግዚአብሔር ክብር ምስጋና ይሁን። ዘወትር ከኔ ሳትለየኝ ወይም ላልተለየችኝ እናቴ ድንግል ምስጋና ይሁን። ፊርማ 27/09/2000 ዓ.ም። ከታመነው የሰራዊት ጌታ እግዚአብሔር ባሪያና አገልጋይ ተፈጸመ። የገጹ ብዛት 19 መሆኑን አትዘንጋ። ስታሰራጭ በፍጹም ከገጽ አታጉልል። በፊደል ግድፈት ላይ ሳይሆን በመልእክቱ ላይ ብቻ አትኩር። መዝሙር ዳዊት 36 37 25 እስከ 40 ያለውንም ተመልከት። መልእክት 2 እንግዲህ እዚህ ላይ ተፈጸመ። የእግዚአብሔር ስም የተመሰገነ አሜን።
እግዚአብሔር ንግሥተ ምድር ሰብሖ ዘምሩ ለአምላክ